ውድ ቤተሰቦችና ታዳሚያን ጸጋ ያብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። የተለያዩ የጥበብ ስራዎችን በጋራ ቆይታ እናረጋግበት የመማማሪያ የመዝናኛ ጥሩ ጊዜ እናሳልፍበት ቻናል ነው። ውድ ቤተሰቦች ተጨማሪ የጥበብ ስራ ለምትሹና እንዲሁም ደግሞ በዚህ ቻናል ቤተኛ መሆን ለምትፈልጉ ሰብስክራይብ አርጋችሁ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ደግሞ እንደተለመደው ከጎን ያለችው የደወል ምልክት ብትጫኑ ሁልጊዜም የምጭናቸው የጥበብ ስራዎች በትኩስነታቸው ለእናንተ እንዲደርሱና ጥሩ ቆይታ እንድናረጋግባችሁ ያግዛል። መልካም ጊዜ ወደ ቤተሰቦች። ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናሌ ቤተሰቦች ለእናንተ እንዲሆንላችሁ መኛለሁ። ጸጋ ያብራር ነኝ። ዛሬ የጥላውን ተስፋዬን ሚስቴና ስድስት ወንዶች የመጨረሻው ምዕራፍ ሰፋ አድርጌ ወደ እናንተ በማድረስ እንግዲህ ለንቋጨው ነው የተከሰትኩት ማለት ነው። ለነበራችሁ የሞቀ ተሳትፎ ስትከታተሉ ለነበራችሁ በሙሉ እንግዲህ ከልብ አመሰግናለሁ። የመጨረሻ ምዕራፍ ይሆናል። ያው ቪዲዮውን ስከፍቱት እንደተለመደው በተለይ መጨረሻ ክፍል እንደሙሉ በደንብ የሚበረታታና እንግዲህ መታወስ ያለበት ነው። ላይክ አድርጋችሁ ጀምሩ። ሐሳብ አስተያየት ደግሞ የመጨረሻ ክፍል እንደሙሉ እንግዲህ በሰፊው መስጠት ይበረታታል። ውድ ቤተሰቦች ሚስቴና ስድስት ወንዶች ምዕራፍ 4 የመጨረሻው ምዕራፍ ውድ ቤተሰቦች እነሆ ለእናንተ ብያለሁ። መልካም ጊዜ። የሴፍቲ ፔንሽን ምኝታ አገልግሎት ባለቤት ለምን ቀድመህ እኔ ጋር አልደወልክም ብሎ ቆሌውን የገፈፈው ወጣት ሰራተኛ በአሰሪው የወረደበት የመመናጨቅና የቁጣ ናዳ ሊቀበል አልቻለም። በተቃራኒው ምን አደረኩና ነው በሚል ስሜት ተበሳጭቷል። ትክክል ነው ብሎ ያመነበትን ጉዳይ ለማድረግ ቀድሞ የባለቤቱን ፍላጎትና ስሜት ማሰብ እንዳለበት በግድ በዛቻ ሊጭንበት በሞከረው አሰሪው አዘነበት ተሰማው። እምባ ያነቀው ወደ ጀርባው እየተገላመጠ ግቢ ውስጥ ከግርግሩ ፈንጠር ብሎ ለብቻው ወደ ቆመው የሥራ አጋሩ ወደሆነ ሌላ ወጣት ጠጋ ብሎ ምንድነው ሟችን ታውቀዋለህ እንዴ አለ። ሌላኛው ወጣት እምባ ያለውን የጓደኛውን ፊት አይታርጉ አላቆም እባክህ ምን ነው? አይ በጣም አዝናል እምባ ተንጠልጥሏል እኮ ወይ ዘርግፎ ነው ይወጣል። ቶኝ እስኪ አንተ ደግሞ ምን ነው እና ማዘን ማልቀስ ያለብን ለምናውቀው ሰው ብቻ ነው እንዴ? የሰው ልጅ አይደለም እንዴ ሞተው? እንኳን ሰው እንስሳ ሲሞት ያሳዝናል እኮ። እሱስ ልክ ነው። ተወኝ ግን ለምን እንዳልክኝ አልገባኝም። ባሉ እኮ እያናገረ ነበር አይደለ? ምን እያለ ነው? እና እሱ አይደል ብሰጭኝ እንዴት ወይ ድህነት ቶኝ በናት የድህነት አንዱ አስቀያሚ ጎን ምንም የሰራው ስህተት ሳይኖር ተሳስተሃል ስትባል አልተሳሳትኩም ብለህ መከራከር እንደ ንቀት እንዳይቆጠርብህ አሚን ብለህ ለመቀበል ማስገደዱ ነው። ማለት ለፖሊስ ከመደወል በፊት ቀድመህ ለምን ለኔ አልደወልክም ብሎ ሊነክሰኝ ምን ቀረው? እሱን ያሳሰበው የሰው ህይወት ማለፉ ሲሆን በዛ ምክንያት ለቃለ መጠይቅ ትፈለጋለህ እየተባለ ቃሉን ሊሰጥ መመላለሱ ነው። እስቲ አስበው፣ በአንተ ቤት ውስጥ አልጋ የያዘ የቤቱ ደንበኛ ሞተ ሲባል ማዘን መደንገስ ሲገባው ለምን ለኔ ያልደወልክም ብሎ እኔ ላይ ለመጮ መቸኮሉ ነው የገረመኝ። እኔ እኮ ሰው ሲኖር አይደለም እንዴ ስራውስ የሚኖረው? እኔ ነኝ መጀመሪያ ሞቹን ያየሁት። ምን ያህል እንደደነገጥኩ እኔ ነኝ የማውቀው። የሚዘመጨበጠው ጠፍቶኝ ነበር። በዛ ሁኔታ ውስጥ ሆኜ ለማን ልደውል ለማን እንትን ልበል ምናምን ብዬ መጨነቅ ነበረብኝ። ለሚመለከተው የአካባቢ ፖሊስ ማሳወቅ ነበረብኝ። አሳወቅኩ። ይህን ማድረግ ጥፋት ነው። ለምንድን ነው የተበሳጨበት? ማለቴ እሱ ብትደውል ምን ሊያደርግ ነው አልገባኝም። ምን አውቅለታለሁ? ደብቆ አይቀብረውና ላየው አይል እንግዲህ። እኔ ራሴ ቀስ ብዬ ለማውቃቸው ፖሊሶች ደውል ነበር ነው የሚለው። ለሚያውቃቸው ቢደውሉ ስራቸውን ለሱ ብለው አይተውት እንግዲህ መጠየቃቸው መመርመራቸው ይቀራል እንዴ? እጁ ከሌለበት ምን አስፈራው? ምናልባት እባክህ ግርግር ሳይፈጠር ብዙ ሰው ሳይሰማ ማድረግ ያለበትን ለማድረግ ይሆናል። ቀድመ ለፖሊስ መደወል ያበሳጨው ለዛ ከሆነ ከፈለገ ሲበሳጭሎ ሲበሳጭ ደረ አሁንም ቢሆን ማድረግ ያለብኝ ነው ያደረግኩት። አሁን ተማ ማድረግ ያለብን ያደረግከው ያው ስራ ላይ ችግር እንዳይፈጠርብ ነው እንጂ ምን ነው በላቤ እንጂ በሱ ቸርነት እኮ አይደለም ደሞዝ የሚከፍልኝ። የትም ቦታ ሰርቼ እበላለሁ፣ ብቻ እሱ ለማባረር ያብቀው እንጂ የማደርገው እኔን የማውቀው እያለ ካጠገቡ በመሄድ ልብስ መቀየሪያው ክፍል ውስጥ ገብቶ ቁጭ አለና ከርቀት ፖሊሶቹን እየተመለከተ የሚሆነውን መጠባበቅ ጀመረ። ቀድሞ ለእሱ ቢደውልለት ኖሮ የሚያውቃቸው አንድ ሁለት ፖሊሶች ጋር በመደወል ኮሽ ሳይል ሬሳውን ከቤቱ ማስወጣትና ዜናው እንዳይነገር የግድ መነገር ካለበትም እንዲሁ በደፈናው ባረፈበት ክፍል ውስጥ ተብሎ እንጂ የእሱ ቤት ስም ተጠቅሶ እንዳይነገር ማድረግ ይችል እንደነበር እያሰበ በደወየው ሰራተኛው ክፉኛ የተበሳጨ የቤቱ ባለቤት ሟቹን አይታርጉ
ማነው ከመስ ጀምሮ ነው ኔ ቤት አልያዘው እንዴትና በምን ምክንያት ሊሞት ቻለ ለሚሉ ጥያቄዎች ደንት አልነበረውም። ከዛ ይልቅ የቤቱ ስም እንዳይጠፋና ገቢያው እንዳይቀዘቅዝ ሐሳቡ ነውበታል። ፖሊሶቹን እንዴት እንደሚግባባቸው በምን መልኩ ስጋቱ ኡን እንዳይሆን ማድረግ እንደሚችል ያው ተነጠነ። ግቢ ውስጥ ያሉትን ፖሊሶች በየተራ እየተመለከተ ሲቁለጨለጭ ቆየና ክፍሉስ ኪናፈስ አረፍፈረፍ ብሎ ምን ይምጣላችሁ ሻይውና አበሉስ ከዛ ወንበራም ታስቲ አንተ ቁርስም ልጋብዛችሁ መቼስ ያው ከዚህ ሰዓት በፊት ቁርስ አይበላው ቢበላም ደሞ ምንም ግድ የለም ቆንጆ ቁርስ ይምጣላችሁ አንተን እኮ ነው ፈጠን ብል ወንበር ይዘና እንጂ ያለ ፖሊሶቹን ለማግባባት ሽር ጉድ ማለቱን ተያዘው። ሀደቀል ክፍሉን ካናፈሱት በኋላ የድርጅቱን ባለቤት ጨምሮ ሁለት ታዛቢዎችም ይዘው ወደ ክፍሉ ውስጥ የገቡት መርማሪ ፖሊሶች ስራቸውን ጨርሰው ይወጡ። ከሁለቱ መርማሪ ፖሊሶች አንደኛው ምንነቱም አይታወቅ ከባድ ሽታ አለ ዱቄት የመሰለ ብናኝም ነገርም ወለሉ ላይ ይታያል ከዛ በተጨማሪ አለና በማጆቹ ኪስና ክፍሉ ውስጥ የተገኙት ነገሮች የያዘበትን በካኪ ፖስታ መጣል ለዚህ ስራ በተዘጋጀ ምርመራ ግባትና ኤግዚቢት መያዣ ወፍራም ነጭ ላስቲክ ውስጥ የያዘውን ከፍ አድርጎ ያሳያቸውና በየተራ እየጠራ ለሌሎች ፖሊሶች ከነገራቸው በኋላ የግል ስልኩ ሞባይሉ ግን የለም አለ። አው የለም አለ ቤቱ ባለቤት እሱም በታዛቢነት ወደስ ገብቶ ስልኩ እንደሌለ ማየቱን ያረጋገጠ። የደንበኛችሁን አድራሻና ማንነት የሚገልጽ መታወቂያ ኮፒ አርጋችሁ ነው የምትይዙት ወይስ መዝግባችሁ ነው የምትመልሱላችሁ? አለ አንደኛው ፖሊስ። አይ ኮፒ አርገን ይዛለን። በጣም ጥሩ ቤቱ ካሜራ አለው እንዴ? ነበረው ግን በደንበኛው ቅሬታ ምክንያት አገልግሎት እንዳይሰጥ አድርገናል። ምን ማለት ነው የደንበኛ ቅሬታ? አለ ሌላኛው ፖሊስ። ያው አለ አይደለም አንዳንዶች ደስ አይላቸውም ሁሉም ከሚስቱ አለም ከተከለኛው ፍቅረኛው ጋር መጥቶ ያረል ማለት አስቸጋሪ ነው ብቻ ያው ነፃነት እንደማይሰማቸው ይገልጹል እንደምኙ ሲበዙ እንዳይሰራ አደረግነው። ተናንት ስንት ሰው ነው ያደረው? አለ ያው ፖሊስ። ባለቤቱ ሮጥ ብሎ ሄደና 8 ሰዎች መሆናቸውን ገልጾ የእያንዳንዱን ሰዎች መታወቂያ ኮፒ ለፖሊሱ ሰጣቸው። የፖሊሶቹ አዛዥ በግቢ ውስጥ ያሉትን 4 ፖሊሶች በዙሪያው እንዲሰበሰቡ በማድረግ የአሻራ ምርመራው ውጤት እስኪደርስ ሬሳው ለምርመራ ይላክ፣ ለማቹም የቅርብ ተጠሪ መታወቂያ ላይ ባለው አድራሻ ይደወል፣ በቤቱ ያደሩት እንዲሁም ባለፉት ቀናቶች ከማቹ ጋር ታዩ ካሉ ከያሉበት ተይዞ ቃላቸው እንዲሰጡ ይደረግ። ጠበቃውን ጨምሮ በግቢው የነበሩ ሰራተኞችና እዚሁ አልጋ ይዘው ያደሩ አሁንም እንዳይወጡ ያደረግናቸውና በየክፍላቸው ያሉ 5ቱ የቤቱ ደንበኞች በቁጥጥር ስር ውለው ምርመራ ይቀጥል። ትልቅ ትኩረትና ፍጥነት የሚፈልግ ስራችሁም ይሆነው ደግሞ መረጃው እንደሚያሳየው 8 ሰዎች አልጋ ይዘው ቢያድሩም አሁን በከፍላቸው ውስጥ ያሉት 5 ብቻ ናቸው። ያ ማለት 3ቱ በሌሊት መጥተዋል ማለት ነው። አለና ወደ ቤቱ ባለቤት አይታደርጉ እስቲ አንድ የጠበቀውን ጥራልኝ። ጠበቀው ተጠርቶ ጠጋ ብሎ እንደቆም አልጋ ይዘው አድረው የሰውየው መሞት ታውቆ ፖሊሶች እዚህ ከመረሳቸው አልጋ ያዙት እንዳይወጡ ከመታዘዙ በፊት ስንት ደንበኞች ናቸው ወጥተው ሄዱት? 3 ነው። ስንሳ ላይ 3ቱም ከ11 ሰዓት በፊት ነው ወጥተው ሄዱት አለ ጠበቀው። በጣም ጥሩ አለና ፊቱን ከጠበቀው ላይ በዙሪያው ያሉ ፖሊሶች በመመለስ አሁን እንግዲህ ከክፍላቸው ውስጥ ያሉትን ከመታወቂያቸው ኮፒ ጋር በማገናዘብ ለሊት ወጥተው የሄዱት 3 ግለሰቦች ሳይሰወሩ ለሚያዝ መፍጠን አለብን። አሁኑኑ መታወቂያቸው ላይ ባለው አድራሻ መሰረት ታድኖ በቁጥጥር ስር ውሎ እስኪጣራ ድረስ ታስሮ ምርመራ ይደረግባቸው። ከሟሽ ጋር ቅርበት ያላቸው በሙሉ ተጣርቶ ተይዘው እንዲቀርቡና ቃላቸው እንዲሰጡ ይደረግ። ትናንት በግቢ ያልነበሩ የቤቱ ሰራተኞችን ዝርዝር መረጃ በመውሰድ ከሰዓት 8 ሰዓት መጥተው ቃላቸው እንዲሰጡ በቤቱ ባለቤት በኩል ቀጠሮ ይሰጣቸው በማለት ትዕዛዝ ሰጠና ወጥቶ ሄደ። ወዲያውም የተሰጣቸውን ትዕዛዝ ተግባራዊ ለማድረግ ስራ ተከፋፍለው ተሰማሩ። ሟች ሞቶ ባደረበት ለሊት የነበሩ 3 ሰራተኞች በቁጥጥር ስር ውለው ምርመራ የተጀመረው ረፋድ 4 ሰዓት ላይ ሲሆን ከሰዓት በኋላ በዛን ቀን በግቢ ያልነበሩ 2 የጽዳት ሰራተኞችና የቤቱ ባለቤት ቃላቸውን ሰጥተው እንደወጡ ተጠርጥራ ቃሏ እንድትሰጥ ይዛ የቀረበች አንዲት ሴት ወደ ምርመራው ክፍል ገባች። እሺ ስም አለ መርማሪው። ፖሊሱ ከፊቱ የተቀመጠችው ወጣት ሴት አለባበስ ገርሞት በውስጡ ከሷ መልበስ በላይ ይህን ልብስ ገዝታ የምትለብስ ሴት አለች ብለው ያመረቱት ይገርማሉ እያለ መልስ አልሰጠችው። አልሰማሽም እንዴት ስምሽ ማን ነው እያልኩሽ እኮ ነው አላጮክ ብሎ ሷም ጠረጴዛው ላይ ከተነጠፈው ወረቀት ላይ በየሰኮንዱ ቀና ቀና እያለሽ ከላይ እስከታች ሲጎበኛት ምን ያፈጣል እያለሽ ከቦርሳዋ መስታወትና ሊፕስቲክ አውጥታ ፊቷን አይታይት በማድረግ የደበዘዘውን ሊፕስቲኳን ለማደማመቅ
ከንፈሯን ጫን ጉትት ሙትሙት ለጥጥ ያደረገች ስትቀባባ ከብርማሪ ፖሊሱ በስተግራ መስኮቱ ጋር ቆመ አንድ ሌላ ፖሊስ ቀልቡን ይዛው ሄዳ ኖሯል ያመጠሙጠቹ ልትስሙ እስኪ መስሎ እየተመለከታት ፍዝዝ እንዳለ ከልጅቷ ከንፈር ጋር ከንፈሩን ወደፊት ወደጉን ያነቃነቀ በመርማሪ ፖሊስ ጮት ነበር እሱም ልክ እንደ ልጅቷ በስት ብሎ ወደ ቀልቡ ተመለሰው ሶዚ እሺ ያባትስም አለ ሱዚ ብሎ እየጻፈ ዲንዚ አለችው ሂድ ከዚህ አለችው ያልነበር የደነገጠው ምን እመቤት ለቀልድ አይደለም እኮ የተቀመጥነው አለ ስክሪፕቶን ወረቀቱ ላይ አጋርሞ የግንባሩን ስጋ አቆማጥሮ እያፈጠጠባት ወይ ቀልድ የምን ቀልድ ከፖሊስ ጋር ቀልድ የሚያምረው ህይወት የመረረው ብቻ ነው እባክህ እኔ ደግሞ አልመረረኝም ምን ማለት ነው ዱላ ያማረው ማለት ነው ምን ማለት ነው ሱስ አረ በዲዚሞት ጥያቄ እኮ አንድ አይነት ነው ዱላና መሳሪያ ይዛችሁ አይደል እንዴ የምትንቀሳቀሱት ኑሮ ካልመረረው ማን ነው ታዲያ ዱላ ከያዘቀቀል የሚያምረው ዱላ ምን ይዝበት እንደ ሰው መሳቅ መጫወት ስለማይወድልን ይመስልሻል እንዴ የናንተኑ ሰላም ለመጠበቅ አይደለም እንዴ እኔ ግን ሰላምም ደህነትም ነፃነትም ይሰማኝ ፖሊስ የሌለበት ቦታ ስበለው ኦ ልክ ነሽ ሌቦችና ወንጀለኞች ብዙ ጊዜ ፖሊስ ሳይው ሰላም አይሰማቸው በዲዚ ሞት እንደዛ ብለህ ነው ታዲያ ነፃ ሰው ፖሊስ ሳይ ለምን ይደነብራል አላት ፊቱን ይበልጥ እያቆማተረ በነፃነት መደብደብ ስለምትችሉ ምናልባት አይነው ይሄ ካላማራችሁ ብጀልጡኝስ ብዬ ነው የምርነው ደሞ እንደዛ ሚል ጓደኛ ነበርኝ ግን ወንጀለኛ አይደለም ለማንኛውም እኔ ከፖሊስ ጋር ቀልጅ አላውቅም ክፍሉ ራሱ ሲጨነቅ በዲዚ ሞት ቶሎ ለምን እንደፈልጋችሁ ንገሩኝና ሉጣ ከዚህ እንዴ ወጣሽ እንዴ ወጣሽ እንዴ ማለት እንደምትወጪ በምን እርግጠኛ ነሽ በመልኬ ሊያውም በወረፋ ሊያውም በረብጣ ምንድነው ታሪው በምን እንደምወጣ ነው እንደምትወጪ በምን አወቅሽ ማለት እኮ ታውቶ በእናታ ተብራሮ በቃ በውበቴ ማለት ቢዝነስ ስለሌለው ነገር እንዲያወርቻ አላውቅም ለቢዝነስ ነው እንዳለ ለፖሊስ ደሞዙ ለኔ ዋጋ ይበቃ እንኳን እኔን የደላላ እንድርሻ አይከፍልም እና በእናት ዝም ብሎ መጠየቅ ዝም ብሎ መመለስ ይሰነቻል እኮ ለምን አንፈታም አለሽ መርማሪ ፖሊሱና ሌላኛው ፖሊስ ተያዩ እሺ ያያትስ ምስማን ነው Oh my god, እሱም ያስፈልጋል? አው ያያቴስም crazy አለችው መስኮቱ ጋር ቆሞ ፖሊስ ሳቅ ሲያፈነው መርማሪ ፖሊሱ በሷን እንዴት እሱን ገላመጠውና እስቲ መጣቀሽን አላት አውጥታ ሰጠችው በእንደዚህ አይነት መጣቀያ መያዟን ማመን አቀቶት ጭንቅላቱን ግራ ቀኝ እየወዘወዘ በመገረም ሲመለከት ቆየና ስምሽም ከላይ ቢጀምር ጥሩ ነበር ኬት ከከንፈር ወዴት ወዴት ነው ስምሽን ያልኩት መቤት ስምሽን ስትል ከላይ ወደ ታች ብትገለበጭ ማለት ነው ዋናው ከፋ ይሁን መገለባበጥ አይሳስብም ምንድን ነው ሁሉንም ንግግር ወደ አልጋው ስድሽ ትችያለሽ ስምሽ ከያትሽ ቢጀምር ጥሩ ነበር ያልኩሽ እንደሆነ እንዳልገባሽ አትሁኚ ምትሰድበኝ የሞከርኩ ነው ልበል እብድ ያልከኝ ነው መሰለኝ አያትን ከመስደብ በላይ እብደት አለ እንዴ የምን እብደት ክሬዚ ምርቃት ነው እንዴ? ሰው ማቆን ሰው ይሰድባል እንዴ? አያቴ እኮ አላውቀውም ዝርዝሩ ብዙ ነው እኔ ምሄዳለብኝ ጨርስ ወይ መጨረስ እንደማትሄጂ ውስጥሽ ነገርሽ እንዴ? አለና በለውሳስ አያ አይደለ የሚሰራው ስራ ብሎ መታወቂያ ለሌላኛው ፖሊስ ሰጠው አይታደረገና ከየት ነው ያወጣሽው? እሱ ላይ ለምን እንዴ ጠይሙ ፖሊስ ነው ማንበባችልም እሺ የናትስም አለ መርማሪው በመሃል ገብቶ ባክ ማደጎን ያደኩት እዛ ያወጡልኝ ስም ለሌላ ሰው ለመንገር ይቸግር ነበር ረጅም ከመሆኑ የተነሳ ግማሹን ተናግሪ ግማሹን ነገ ነግራለሁ እያልኩ ቀጥሮ ሚያስ ይሰለቸኝ ስሜንም እናቴንም ያባቴንም ስም ራሴ ያጣሁት በቃ ሱዚ ዲዚ ክሬዚ ብያለሁ እናቴን ባላውቃት ስም ማዚ ብያታለሁ መታወቂያው ላይ ያለን እኮ አይታይም እንዴ ማዚ ግን አትገርምም በእናት እንደው አስር ልጅ ቢጣል ቆይ እኔ እጣላለሁ እኔን የሚሰለች ስንቱን ባለስልጣን ስንቱን ባለሰይጣን ስንቱን ታዋቂ ስንቱን አዋቂ የምታንጋጋ ቆንጆ ጣላለሁ አይማዚ ውርውር አርጋኝ እብስ
ምናቸው ሞኝ ነው ቆንጆ ሜዳ ላይ ወድቄ አግኝተው ነው ገልመጥ ገልመጥ ብለው አፈስ አደረጉኝና እስከ 18 ዓመቴ አብሬያቸው ኖርኩ ከዛ ደበሩኝ ወጣው በዛው ቀረ ማዚኝ ትገርማለች አይደል አለችው የሆነ የጭንቅላት ጅማትማ በጥሳለች ይችልሽ አለ መርማሪ ፖሊስ እዚህ ፈጽሞ ጤነኛ ያልመስል ብለው ወደ ቆሞ ፖሊስ እየተመለከተ ጅማት ምንድነው ደግሞ ጅማት አለሽ ፖሊሱ ደከመው ዝም ብሎ ሳይጥቆየና እሺ የሥራ ቦታ አለ እዚ ማለት እዚ ሀገር ነው ምንድነው ስራሽ ማም ቢዚ ስትለው ዘብዝቦ ይጣላትና ዘለይ ተለክፋለች እንደያለ አለ መሳቅ ፈተና የሆነበት መርማሪ ፖሊስ አቀርቀሮ እየጻፈ እግረ መንገዱን ሳቁን ተነፈሰውና ፈገግ ባሎ ፊቱ ቀና ሲል እያየችው ነው ኮስተር ለማለት እየሞከረ ምን አይነት ስራ ዘርፍ ነው ምንድነው ደሞ ማምቢዚ ለራሴ ስራ እየሰጠሁስ ያሚን ወንዶችን ትንፋሽ እስኪያጥራቸው አልጋ ላይ ቢዚ ማድረግ ብለ ጻፈው በቃ ትርጉሙን ከጠየቁ ወዬ ነው ማን ወንድ ነው ቢዚ ደሞ ያው ቢዚ ነው ስንት አይነት ቢዚነት አለ የኔ ግን ይለያል አቶ ደምስን ታውቂያለሽ አላውቀውም አለች ድንብኛዋ ስም ሲጠራ ድንገት ብላ እሷና አቶ ደምስ እንደሚተዋወቁ ከመጀመሩ የት ሲገናኙ እንደነበር ጭምር መረጃ እንደደረሰው እንደሚያውቅ ነገራትና ከሚያቆ በከፊል ነግሯት ልትክደው እንዳትሞክር ሲያስጠነቅቃት ኦኬ አውቀዋለሁ አለች ማስቲካዋን አጥፋ ወደ አፏ እየከተተች እሱ ነገር ውጭ አይደርስም ምኑ ማስቲካው ችግር አለው እንዳውም ንስጣችሁ ቆይ አለችና ሁለት ማስቲካ አውጥታ አንድ አንድ ልትሰጣቸው ብድግ ስትል እባክሽ ቁጭ በይ በማለት ጮህባት ቆንጆ ስለሆንኩ አይጨክኑብኝም ብላ ነው እንዲምትን በላጠጠ ወይስ ከጀርባ የተማመነችበት ሰው አለ ይላል የቆሞ ፖሊስ እሷንም መርማሪ ፖሊሱንም በየተራ እየተመለከተ ነበር መርማሪ ፖሊስ የሆነው ትግስት አልባ ጓደኛውም እንደዛ ስትሆን እንዴት እንደታገሳት ገርሞት ውስጥ ውስጡን ይታዘባል ቁጭ በይ ብሎ ሲጮህባት ብርግግ ብላ ኦ ማይ ጋድ አስደነገጥከኝ እኮ በእናት አትጩ አለች ልትሰጣቸው የነበረው ማስቲካ ወደ ቦርሷ እየከተተች ከአቶ ደምስ ጋር ያለሽ ግንኙነት ምንድን ነው አሁን ራስ እንደምንተዋወቅ የት እንደምንገናኝ ገለመለኝ ገለመኝ ስታወረኛል ነበር እንዴ መልሰ ለምን ትጠይቀኛለ ቃል እየሰጠሽ መሆኑ አልገባሽም የኔት ከአቶ ደምስ ጋር ያለሽ ግንኙነት ምንድን ነው ቀጥታ ልጠይቅሽ ጥያቄ ብቻ ምላሽ እንድትሰጪ ነው የምፈልገው ኮንትራት አለች የጸጉሯን ጫፍ ይዛ መሀል ጣቷ ላይ እየጠመጠመች የምን ኮንትራት የሁለት ሳምንት በቃ ለሁለት ሳምንት ይዞኝ ነበር ልታብራሪ ትችላለሽ አልችልም እንዴት በቃ የሁለት ሳምንት ኮንትራት ብቻ ነው ሌላ ምንም የለውም እኮ የምን ኮንትራት የሁለት ሳምንት የትዳር ኮንትራት ብለህ ጻፍ ከፈለክ እንዴ ከፈለክ ብሎ ነገር የለም እመቤት ምን ለማለት ነው ቢዝነስ መሆኑ ካልገባ ብዬ ነው እንዴ እኮ የምን ቢዝነስ ብላ ዝም አለች ምንድነው እህ ትገርማለህ ግን እምትገርሚውስ አንቺ ነሽ እባክሽ አንቺ ሴት ከተጠየቅሽ ጥያቄ ውጪ በቃ ሌላ ነገር እንትን አትብ ቀጥተኛ መልስ ስጪ ቀጥተኛ ልታብራሩት ትችላለህ አለች ሁለቱ ፖሊሶች እየተያዩ ሳቁ ሳቃቸው ግን አልተቋጨም በዲዚ ሞት እንደዚህ ሳቆሽ ይበቃ ፊታችሁ ከስፈራል እንዴ በማለት ነው ስላስደነገጠቻቸው ተማልቀጩት ፊታችሁ ያስፈራል ማለት ወን እንዴት ሳያጭርባቸው አልቀረም እኩል ሳቃቸውን አቋርጠው ኮስተር ብሎ ሲያፈጡባት ደንገጥ ብላ ከጀርባው ዳለው የክፍሉ በር ገልመጣለችና ምን አይታችሁ ነው አለች የተናገረችው ምንም እንዳልሆነ ሁሉ ምን አይተው ነው እየሳቁ በማል ጸጥ ብለው ወዲያው ኮስተር ብለው የፈጠጡት አለቃቸው መጥቶ ነው እንዲብላ ነበር ወደ በሩ ያየችው መርማሪ ፖሊሱ ምን ሆናችሁ ነው በሚል የሰነዘረችው የእሷን ጥያቄ ወደ ጎን ብሎ ከሱ ጋር ያለሽን የሥራም ይሁን ሌላ ግንኙነት ግልጽ አድርገሽ ተናገሪ ከማጋ ከአቶ ደምስ የሥራ ነው አልኩ እኮ በቃ አብረን እናድራለን ይከፍላል አለቀ ወይ የምትሰሪበት ድርጅት ወይስ ሆቴል የለም የለም ማለት የለማ በቃ በሃይ ክላስ ነው የምሰራው ሃይ ክላስ ታውቃለህ አላውቅም ምኑን ሃይ ክላስ ያልሽው ምኑን ለማለት እንደሆነ አላውቅም አልገባኝም ኦኬ
أني والله هوتيل جبتش بيزنس لمسرات تقلانة تشي تقاقي تشي عفت تشي وفرام جنزب بليلو تشو تشي تقلم تشي موچا قور تشي مسانا تارا كتارا فاراسي تايد اللو عيمة تنينيم اوكي بك اللي دل هاي كلاس بيتي كوچ بدلالو تشي بكول ربط ربط ميكفلوتن فوتين جج فوتين اتوم راكاچون وات غرغج لكن روبوتا فنج كترلي دول سلك بلج كشن امر بلج لج بجي هندل لنا ياو غنزباتشو بالكم كيساتشون اتب ملج عالاك I think اهم بدم قبطونا دل تنياكين ترسال مستنين يادل مهد شلالو اهلو شو بدقال يونجل مرماري نتسراو سنتاي نتسو نداسا يو ياسب سوا غراب غبو عماري نيا ينقرشو سراوان براسو اقلالس اتقرب على ملكو بدلالو شاقناني نت كبيتو ايه تتقرات شمت سرا سيتينيا عداري بلو يزونا بدقاني مستوتوان او تتافيتوان ستملكت لتيدي يتسانا داشمونو قبتو تكستر نالا عال ترسكم عالات اوه ايش من كره عالتش بتسلاتش دمسا كاتو دمسقا براتشو متسالفوت من ساعتنا عدار يت فارست ويك اكسو تيل الغاي بيروم نبر This week both are kayara safety pension. Antamandalko room number 2 yetegenanyen alechu. Ba amarinya tanagari lila tasabna medarek selchitu indegebaw tsafo. Indalshu adar kona abrachu mitarut abrachu amshitachu no wede mitaru bekful mitelut wes. No class kegeba bohala idewulal ehidal. Lemon. Oh that's not your business. Alechu. بلج عالبت ترب ايزون بابوتي دلقو يتأيك اتشون بچاند تملس هستانقاقات او ما انقاش قرس بلتين وادل سرعي قبو جنات مسلم دي طولوات تبسا چشين دي تروح دلمكو لان تبيينو دمو عالج فوليسو بقررمت عينون كالسوالة انستو من اندملات قراغ بانياون سبامي الملكو كفلوست يقومو قوادينيون ايت تارغو بفتنتو دسوا بمزور كفلو كقبابوالا ميدوو للش لمن دون بچاتنا قرال شاتنا قريب بدیزی موت کوی بال نگریس من تنرگینی نوندی نگرین شی بنا ته آنی کوش آن جای درلو ماش فرار کانت ایت تبک میشی پولیسو بدی قبلوگم کم کل کلا فت تبات من هنر نو یه گل گودیان داورال تاس فرار این دات مکر ده اندزام مرگ اتشلم باچه رو اسوا برو میامشو که بیزنس اگر رو شو گسلوانه لدن نتوسید کمان نمگا یه تون متایت اندام مفلگ نیورن یه سوم مکنیت اسوم متایک نبرم السنة قطتها ما صور راس لما تجل أني لي مجوها فين عيد اللهم I'm sorry okay دموني يتم بمتيت مركز لما الفلق ككلاس وجي كمان نمجا بتيت الفلق ما لك على كنا ما استيقان كاتش هذا الرجج لدينا نفسي أنا يزرزرون على وكم بكا ده يالني نالكوكو ما لس بكا نقرني نينقركو كوتش ولونه تاني تونو متبكش نيت يمتر ربت Oh my god. ጠኛቂ ታለቀ በቢበቃን ስንዴ ይሄ በቆጫለ ተኛ ምን ለውጣል ነው ቢተኛም ከሰቀሰዋል ነው ስራ አይደለም እንዴ ለምን መቀስቀሱ አስፈልገ ደርሰሽ በሩን ስታንቋቁ ተነስተው መክፈቱ ይቀራል ነው የከፍሉ ቁልፍ አንቺ ጋር አለ ኖ ቤቱ መሰለ እንዴ እንዴት ቁልፍ ነው ጋር ይኖራል ቅርብ ነኝ ደርሻለሁ ካልኩ ተበቃ እኔ ስክረርስ ባልቆልፎም ዘጋርሁት ጋደም ይላል ሌላ ቢዝነስ ቢኖርኝም አዳር አልይዝም لون السامن تاني نش بلوش أنا على كونترات سلاس فرمن بقولنا للاعب جنس ندات سري بلونيا. يا إما جم مريو سامن تقولي سام بكفلني براوسي قلنا مكنيات ولك أن دولو سلاس ترني يعني ركوب نبر. بس كم يدول عبرن دم النادر نداوك أفعل لقب. عندو ما عندك أن جبرن ندي سلاو يا ما نوي تيني أكلين. بونت مجم مريو لقب بني من نبر. يا تيني أكل سلاو نجع كانشي غا أزين دم النادر موك أفعل لقو ما نو. أنتي نش لين أسالين. بديزي متشرر شال تبكو تيني أكل نبر. بكت الان يا مامن سون دوني غبن ينهنين انا ابريش ادركم ما ادركم يونه سامن تشابش عينكم نغيرن كانشي غن ندر انادر انيم انشي ممناوقو نغا ماتا سدوالنش بتشانو علي يما يدول بكن الله اندتنان تبر ادم بتام كدكمكوت بميقتلو كن يدولن بيين لا بزنس كتمتشاتشو بوحالا طنبز بلو كوليليت لي يدولنا نيلين اسو بكفلبت كن لا بزنس مسرات يمبياوق مولو يسامن تشابين يقطعنيال بيي سلامفرا يتم بون متو درشالو لوال مكنياتو مروقنين قويانلو كالكوتي ناددال هوليم سيدول درشالو 10 دقيقه بتشا مالتالب بزو غزي درسالچ بلو برونو سايقولف غادم مسل بكا انقلف يوسدوال
በደረስኩ ሰዓት ገብቼ ዘግቼ መብራት አጠፋፍቼ ቀሰቀሰውና ቢዚ አድርጌ ሰዓት የሚያይበትን ጊዜ ሰጥቷል አለቀ። ለምንድን ነው ግን ይሄን ነገር የምነግርህ? አንተ ራስህ የኔና የሱን ሴክሲ ናይቶች መስማት ምን ያደርግልሃል እንዴ? ከዚህ በላይ ምንም እንዳጠይቀኝ አለች። ሁለቱ ፖሊሶች እርስ በርስ ተያይተው በአይናቸው ከተነጋገሩ በኋላ ፊቱን ወደ ሱዚ በመመለስ ትናንት እሱ ጋር ረሻል? አላደርኩም። ለምን? ከትናንት ወዲያ ወገቤን ሰበርሹ ስላለ ሳያገግም አይመለስም። አይደውል ብዬ ነበር። በቃ መናገር እስኪያቅተው ሰክሮ እናያለኝ። እኔ ደግሞ ከባድ ቢዝነስ ላይ ነበርኩ። አብሮኝ የነበረ ሰው አዳር አልነበረ የሚያዘኝ፣ ግን ሩቅ ነበርን። ደምስ ሲደውል መጣ 10 ደቂቃ አልኩት። ሩቅ ቢሆንም የመቅረት ሀሳብ አልነበረኝ። በአጋጣሚ ግን ያ የማይታለፍ ከፋይ ልሄድ ነው ስለው ሀሳቡን ቀይሮ እንደር አለና የማይታለፍ ክፍያ አየር ባየር ወደ አካውንቴ ላከልኝ። ብሩን አውጥቼ አልሰጠውም፣ ግን ስልኬን አጥፍቼ እዛው አድርኳ። በቃ ቀረው አለቀ። ጠዋት ደውዬ ሙኔ ቀረውት ልለው ነበር፣ ስደውል ስልኩ ተዘግቷል አለችው። አሁንም ሁለቱ ፖሊሶች ተያዩ። ማን ይሄ የማይታለፍ ከፋይ አላት ለመስማት ሰፍ ብሎ። አም ሶሪ፣ የደንበኞችን ፕራይቬሲ መጠበቅ እንዴት አለብኝ አልነግርህም። ይሄ ማንንም ገመና ለማወቅ የሚደረግ ተራ ወሬ አይደለም፣ ስራ ነው የያዝነው። መቤት የመናገር ግዴታ አለብሽ። አሁንስ አበዛሁ እንዴ? ያንተ ብቻ አይደለም የኔም ስራ ነው እኮ እንዴ። የደንበኛዬን ስም አልነግርህም፣ ደግሞም አላውቀውም። እኔ ከሂሳቤ እንጂ ከሰውየው ማን መሆን ጉዳይ የለኝም። መታወቂያዎች አብሬው ማደር ይመስላል ስታስበው፣ በአቆም ግን አልነግርህም። በቃ ይሄን የመብት ነው፣ ልታስገደኝ አትችልም አለችው። የተነሰነሱ ጸጉሯን ሰብስባ በማሳያዝ መልሳ እየለቀቀችው፣ እሱን ወደሽ ሳይሆን ተገደሽ ትናዘዣለሽ አለ በሹክሹክት። ሶሪ አለች ስላልተሰማት። ስትቀሪ ለአቶ ደምስ ደውለሽ መቅረትሽን ነግረሽዋል አልነገርሽው? ኖ አልነገርኩትም። እሱስ ደውሎ ምነው ቀረሽ አላለሽም? አላለኝም። ለምን? ለምን እንደሆነ እሱን ብጠይቀው አይሻልም? ኤኒዌይስ ብዙ ጊዜ እኔ ስደርስ ተኝቶ ነው የማገኘው። መጠጥ ወስዶ ስለሚገባ ወዲያው ነው እንቅልፍ የሚጥለው። ያው መቅረቴን የሚያውቀው ጠዋት ሲነቃ ነው፣ ግን አልደወልም አለች። እየቀለድሽ መሆን አለበት። የምን ቀልድ? አቶ ደምስ አንቺ እስክትመጪ በሩን ከውስጥ ሳይቆልፍ እንደሚጠብቅሽ የሚያውቅ ሌላ ሰው አለ? ኧረ የለም። ለምን ልታስገድ ይፈለግሽ ሲላት፣ ቆሎ የተገፈፈው ሱዚ በድግ ብላ ቆመችና ሁለቱም ፖሊሶች በየተራ ተመልክታ መልሳ መቀመጥ ሳይሆን መዘርፈጥ በሚባል ደረጃ ዘፍ ብላ እየተቀመጠች የእውነት መጀመሪያ የምረን መስሎኝ ደንግጬ ነበር። የእሱን ፊት ሳየው ፈገግ እንደማለት ብሏል። ፕራንክ በፖሊስ አያምርም። እሺ ምን እየቀለድክ ነው አይደለ? አለችው። ፖሊሶቹ ፊቷ ላይ ያለውን የድንጋጤ ስሜት አይተው እርስ በርስ ተያዩ። ሱዚ የእውነት ነበር የደነገጠችው። እያስመሰለችም እየዋሸችም አልነበረም። የአቶ ደምስን መሞት በፍጹም አታውቅም። የተናገረችውም እውነት ነው። ትናንት ማታ አቶ ደምስ እንድትመጣ ደውሎላት ነበር። የቴዲ ትልቁ ፈተና የነበረው አቶ ደምስ ከግብረ አበሮቹ ጋር የሚለያየው ለመኝታ ብቻ መሆኑና ትዳር ልጅ ባይኖረውም ብቻው አለማደሩ ነበር። ቴዲ መከታተል ከጀመረበት ቀን ጀምሮ ሱዚ አብረው ታድራለች። አቶ ደምስ ላይ መውሰድ ያለበትን እርምጃ ከመውሰድ የሱዚ መኖር ሊያቆመው እንደማይችል ያውቃል። ነገር ግን የእሱ ስስት የሆነችው የእሱን ህይወት እና አቶ ደምስ ጠንስሰው ከከተቷት ችግር ለመታደግ እየሞከረ ከጉዳዩ ጋር ምንም ግንኙነት የሌላት ሌላዋ እንስት ሱዚን ችግር ውስጥ መክተት አልፈለገም። የራሷ ጉዳይ ነው ብሎ ማለፍ አላስችል አለው። እሷ ከአቶ ደምስ ጋር አብራ በሆነችበት ሰዓት እርምጃ ለመውሰድ ከሞከረ አንደኛ በዛ ቅጽበት የሚፈጠረውን ነገር መገመት ስለማይቻል በመሀል ቤት እሷ የምትጎዳበት ሁኔታ ሊፈጠር ይችላል ብሎ ፈርቷል። ትንሽ አሰብ አድርጎ ደግሞ ሲቀጥል ደግሞ እሷ ላይ ምንም አካላዊ ጉዳት ሳይደርስ ያንን አውሬ ነጥዬ ማስወገድ ብችል፣ ያው በወቅቱ ቦታው ላይ ስላለች ብቻ የመጀመሪያው ተጠርጣሪ ሆና እስኪጣራ ትታሰራለች። ጉዳዩን አጣርቶ ጉዳዩ እኔ መሆኔን የሚደርስበት መርማሪ ፖሊስ የለም አውቃለሁ መቼም። ስለዚህ እኔ መሆኔን መቼም ስለማይደርሱበት መቼም አይፈቷትም። ምናልባት ግብረ አበሮቹ አስገዳዩ እሷ ነች ብሎ ይመሰክሩባትና እስር ቤት ትማቀቅ ይሆናል። ህግ ቢለቃትም የአቶ ደምስ ቡችሎች ከወህኒ ተለቃ ስትወጣ ጠብቁ፣ ቤቷ እንኳን እስክትደርስ አያኖሯትም፣ ያጠፏታል። እሷ እንዳትኖር የሆነ ነገር ማድረግ አለብኝ ይላል። ስለዚህ የመጨረሻውን እርምጃ በሚወስድበት ምሽት ሱዚ አቶ ደምስ አጠገብ መኖር እንዳትችል ማድረግ የሚችልበት መንገድን አውጥንጥኖ ነበር። አንድ ሀሳብ መጣለት።
ወደ ምርድ ወይም ሱስ ስልክ ደወለ። ሰላምታ ከተለዋወጡ በኋላ ለምን መሰለይ ደወልኩት ምርድ ያ የፈረንጁ ሹፌር ከፈረንጁ ጋር የሰሩትን ስራ መስማቴን ሲያውቅ ያው ቢሮ ድረስ መጥቶ አልቀበልም ብሎም የሆነ ያልብር ጠረጴዛ ላይ በካኪ ወረቀት አስቀምጦልኝ ወጣ ይገርማል። ይገባኛል ለማወራ መስሎት ፈርቶ ነው እና እኔ ቴዲ እንደዛ አይነት ስብና ባይኖርኝም ነፃዩን ብዬ ዝም አልኩት። ከአንድ ሰዓት በኋላ ወደ ቢሮ ተመልሶ መጣ። አንድ ነገር አማከረኝ። ባጭሩ የማይወራ በሚስጥር የሚሰራ ስራ በክፍያ የሚሰሩለት ሁለት ወጣቶች ይፈልጋል። ምን እንደሚያሰራቸው ግን አላውቅም እንዲነግረኝ አልጠየቅኩትም። ይመስለኛል ያንን ሚስጥር እንዳላወራ የከፈለኝ ብር በቂ መስሎ አልታየው። ፈረንጁ ሙሉ የስራውን ዝርዝር ዘክዝኮ ይነገረኝ መስሎት ፈርቷል መሰለኝ። ስለዚህ እኔ እጄን ማስገባበት አንድ ፋውል እንዲኖርና እርስ በርስ እንድንጠባበቅ ፈልጓል ማለት ነው። እኔ ደግሞ ቢልለው ያልፈለኩበት የራሴ ምክንያት አለኝና ምን ልተባበር አልኩት። አንተ እዚሁ ሀገር ተወልደ ስላደክ ብዙ ሰው ታውቃለህና እነዚህን ሚስጥር ጠብቀው ስራ የሚሰሩ ከክፍያ ውጪ ምንም አይጠይቁ ሁለት ወጣቶች ፈልግልኝ አለኝ። በቃ አብሽር ብየዋለሁ እና መርዲ አንተ የምታውቃቸው እንደዚህ አይነት ስራ የሚሰሩ ሁለት ወጣቶች ካሉ ስልካቸውን ላክልኝ። አንተ ስልካቸውን ለኔ እንደሰጠህ ማወቅ የለባቸውም እነሱ። እንዳልኩ ምን ሊያሰራቸው እንዳሰበ ስላልነገረኝ ምናልባት ወንጀል ነክ ወይም ህገወጥ ስራ ቢሆንና ቢያዙ እንኳን እሱ ያው ራሱን ቀይሮ ስለሚያገኛቸው አንድ የሆነ እገሌ የሚባል ሰው ስራውን እንዲሰሩለት እንደከፈላቸው ለፖሊስ ቢናገሩም በትክክለኛ መልኩና ስሙ ስለማያገኙት ለይቶ አያውቁትም። ስለዚህ ጠቁሞ ሊያስይዙት አይችሉም እና እሱ ነው ያገናኝም ብለው አንተን ይጠቁማሉ። አንተ ደግሞ ወደ እኔ ገባ እና መረድ ያደረ በቃ ተከፍሏቸው ማንኛውም ስራ ሊሰሩ ይችላሉ ብለምታሰባቸው የሁለት ወጣቶች ስልክ ብቻ በኔ ሳይሆን በዛ በሰጠኝ ሲም ካርድ ላይ ላክልኝ። ላንተ የሚገባ ክፍያ በኔ በኩል ይደርሳል። ነገር ግን ደጋግሜ ነግሬሃለሁ ልጆቹም በአካል እንዳታገኛቸው። ስልካቸውን የሰጠኝ አንተ መሆኑንም ለማንም እንደሰጠህ ማወቅ የለባቸው። በቃ ከነሱ ምንም አይነት ጥቅም ለማግኘት ብለ ሌላ ጣጣ ውስጥ ልትከተኝ እንዳትሞክር። በራሴ መንገድ አንተ ስልካቸውን ሰጥተህ ስራውን እንደሰራቸው የሚያውቁ መሆኑን ከደረስኩበት ግን አሳልፈህ እንደሰጠኝ ነው መቆጥሮ። የኔና አንተ መጨረሻ ይሆናል አደራ። አረ በጨርቆስዬ ቴዲ እንዴ ምን ሆነሻል? ካራዳ ልጅ ነኝ እንዴ? ቆይ እንዴ ነው የምታዝብኝ? እንደዚህ አይነት ካሜሮች የማይገቡኝ ይልጥ አስመስልሽኛ። ኧረ ተው ቴዲ፣ በእውነት አንዳንዴ ውድድድድ አድርገህ በቃ ስታስበኝ ለአንተ አይታይም እንዴ? እኔ እኮ ገነፍላለሁ። ስገነፍል ውለህ ስገነፍል እደር፣ እሱ አይመለከተኝም። ገና ለገና ከእነሱ ኮሚሽን አገኛለሁ ብለህ እኔንም ራስንም ይዘህ ገደል እንዳገባ ነው እኔ ማስጠነቅቀህ። ጨርቆስን ነው የምልህ ቴዳ። እንዴ ምን እንደገባኝ ታውቃለህ ቴዱ? ምን አንተም እንደ እናቴ እንዳክስትህ ማለት ነው ዛሬም ህፃን መስዬ እንደምታየው ማለት ነው። ብዙ ነገር አውቃለሁ እኮ ቀላል ሰው አድርገህ ባታስበኝ ይሻላል። ተዶሙ እውነቴ ነው። ከፈለክ እንደዚህ አይነት ስራ ምን እንደሚባል ንገር። ያው ስራውን የሚሰሩ የሰጡት ስም ነው። እኔ የለበትም አይደለ? ግድ የለም እሺ፣ ግን ወደፊት ይጠራል። አሁን ምን እንደሚባል ንገረኝ። ዋይርለስ ነዋ። ምን ዋይርለስ ነው የሚባሉ? ለምን እንደዛ እንዳሉት ታውቃል? አራቱም ሳይተዋወቁ የሚሰሩት ስራ ስለሆነ ነው። በቃ እሱ ነው እሷ ነች እየተባባሉ ገመር ጉትቶ ውስጥ አይገቡም። የተያዘው ይያዛል፣ ያልተያዘው ኑሮውን ይቀጥላል አባቴ። ምክንያቱም ስራው የሚሰራለትም ስራው የሚሰራበትም ስራውን የሚሰራውም ሰሪና አሰሪውም የሚያገናኘውም ደላላውም በመልክ አይተዋወቁም። ግን ስራው ይሰራል፣ ክፍያው ይፈጸማል። ችግር ቢፈጠር አንዱ በመሃል ቢያዝ ጠቁም እያሉ 48 ሰዓት ገልብጦ ቢገርፉት እገሌ ነው ያሰራኝ እገሌ ነው ያገናኘኝ እያለ በጥቆማ ገመር ሸቤ የሚያስገባው የለም አሉ። ሸበላው እንደሚባለው ሌባ ዱላው ሲበዛበት የሚያውቀውን ስም ሁሉ እየጠራ እስር ቤቱን ካልሞላው በቀር ማንም ማንንም መጠቆም አይችልም። እና ይሄ ጠቁም የሚባል ገመር ጉጠጣ ስለሌለው ነው ዋየርለስ ያሉት እልሻለሁ። ያልነው በለ። ለማንኛውም ጥሩ ስም ነው። ስለዚህ ተግባብተናል ማለት ነው እንዴ? መግባባት ብቻ። እንደውም ቀመርን ላሻሽልልህ እንዴ? ጨርቆስን ትሄዱ አንተ ያልከው መንገድ ትንሽ ከፍ ላድርግልህ። የምን አባ ቀመር ነው? ቀመሩን በለ። ስራው የኔ መሰለን አሎ ቴዲ ደንገጥ ብሎ። ያው ነው እባክሽ ትሄዳ። እንዴት ነው ያው ነው? እኔ ምን አገባኝ እዚህ ውስጥ። እሺ ይሆንልህ ትሄዳ ዋያ። እና ምኑ ነው የምታሻሽለው? አንተ ነፃ እንድትሆን አካሄዱን ወሰብሰብ ብላ አድርገው እና እኔ ከዚህ ውስጥ ራሴን ነፃ ብላጣ ብዬ ነው። እኔማ እኮ ነገረኛ እንዴት እኔ መዛተ ስራውን የሚሰሩ ወጣቶች ስልክ ሳይሆን እነዛን ወጣቶች የሚያገናኝ አንድ ተራ አስከባሪ ስልክ ነው።
ልጆቹ ቀን ቀን ብረት ሲገፉ ይላሉ ማታ ማታ ማንኛውንም ስራ በከፍያ ይገፋሉ ማለት ዋናው ኤጀንታጁ አብሯቸው ብረት የሚገፋው ተራ አስከባሪው እና የሱን ስልክ ልስጥ አንተ የተራ አስከባሪውን ስልክ ለሰውየው ማለት ለፈረንጁ ሹፌር ስጠው እሱ ማንሰጠኝ ማንሳይ ለተራ አስከባሪው ደውሎ ጉዳዩን ያስረዳል ተራ አስከባሪው የልጆቹን ስልክ ይሰጠዋል እኔና አንተ ተንሳፈፍን ማለት አይደል የምን አባ መንሳፈፍ ጥያቄን ተታ ያሰብኩን አስረዳኝ ይልቅ አይቴ ዳውሳሰብኩብሽ አይደል አብሽር በቃ በተንልሻለሁ በተንል አርግልሻ ይኸውልሽ ስራውን የሚያዘራው ሹፌርም የሚያገናኘውም ተራ አስከባሪ ስራውን የሚሰሩ ወጣቶችም እኔን አያቆኝ ምክንያቱም አንተ ለሹፌሩ ስለኔ ካልነገርከው እሱ ስልክን የሰጠኝ መረር ነው ብሎ ለተራ አስከባሪው አይነግረው ተራ አስከባሪውም ስራውን ያቀባበለን መረር ነው ብሎ ለወጣቶቹ አይነግራቸው የደላላ ኮሚሽን ደግሞ ከገዢውና ከሻጩ ወይም ካሰሪውና ከሰሪው አይደለ ሹፌሩም ተራ አስከባሪውም ስራውን የሚሰሩትም እዛ ስራው ውስጥ እጅ እንዳለበት ካላወቁ ማንም ምን ያቀምሰኛል ማንም ስለዚህ ምን ያስቀባጥረኛል ማንም ከዚህ በላይ ምን ሳፈፍ አለ እንዴ እኔ ከተንሳፈፍኩ ደግሞ ያው አንተም ተንሳፈፍክ ማለት ነው ሰቀልር ነው እኔ ብቻ አይደለም ሳፈፈው አንተማ ከሹፌሩ ኮሚሽን እንትቀበላል ወይ ጉድ ቀልድ አልፈልግም መርድ ጨርቆዝን ለጨዋታው ድምቀት ከመምጣል አደረኩበት እንጂ ያወራሁት በሙሉ ቀልድ አይደለም ዴዳ ባጭሩ በቃ በአንድ ስራ ሁለት ኮሚሽን የለም ቢኖርም የኔን ሚና ማንንም ሊመሰክር አይችልም ገግሜ እኔ ነኝ ስራውን ያመጣሁት ብሎ ራሱ ምን አይነት ስራ ብሎ ቢያፋጥጠኝ ወፍ የለም እነሱ በቀን ስንት ስራ ይሰራሉ ስራውንም አሰሪውንም ሳታውቅ ከስራው ላይ ኮሚሽን መጠየቅ ይቻላል እንዴ የማይሆነው በፍጹም አይቻልም ስለዚህ ራሴን ነጻ አድርጌ አንቺንም ከሐሳብ ነጻ አደረኩሽ ማለት ነው ተግባባና ከተግባባን የተራ አስከባሪው ስልክ ልቅጭሽ በቃ የሚገጭግጭና ቁልምጫን ተው ለልስጥሽ ልቅጭሽ እንዴት ነሽ አትበለኝ እንዴ በቃ እንዴ አትበለኝ አላልኩም እንዴ ማቆላመክ ከፈልክ ስሜን በፈለከው መንገድ ተጠቀምበት እንጂ እሺ የበዛበት ቁልምጫን አልፈልግም አአ ብለሽኛል ቴዳ ቴዳ ሙጭ ረሳሁት እኮ አለ ቴዲ ሳቁም ንዴቱም እኩል መጣ አንተ እብድ አሁን ምን ይያልክ ነው ፒስ ፒስ በቃ ቴዱ ምን እኮ ለምዶብኝ ነው በል ስልኩን ላከው አለ የተራ አስከባሪውን ስልክ አፍታም ሳይቆይ ላከለት ቴዲ ቀደም ሲል አቶ ደምስን እሱ እንደሚከታተለው አሁን ደግሞ ወጣቶቹን እሱ እንደፈለጋቸው መርድ እንዳያውቅ የሄደበትን ርቀት የፈጠረውን የውሸት ታሪክ መለስ ብሎ ሲያስበው ለካ ውሸት ብዙ መልክ አላት ዋሽቶም ያጣላም ውሸታም ይባላል ያልተፈጠረ ያልተደረገ ያላይ ያልሰሞን የሚያወራም ውሸታም ይባላል እና አሁን እኔም ውሸታም ልባል ነው ውሸታም ውሸታም የሚያስብለው የውሸቱ ምክንያት መሆን አለበት ማለት ነው አለና ራሱን ለማዳን ውሸታም ነኝ ለካ ብሎ ላለማመንና ላለመቀበል ባመጣው መከራከሪያ ፈገግ ብሎ ጊዜ ሳያጠፉ ወደ ተራ አስከባሪው ደወለ ተራ አስከባሪው ቴዲ ምን እንደሚፈልግ መረጃውን ቀርሞ የደረሰው ይመስል ፍጥነቱ የሚገርም ነበር ገና ቴዲ ነገሩን ማስረዳት ሲጀምር ገብቶኛል በሚል እንቅፋት አደናቀፈውና ያንዱን ወጣት ስልክ ላከለት ከመደወሉ በፊት ሱዚን ምን እንዲያደርጓት እንደሚፈልግና ምክንያቱ ምን እንደሆነ ለነሱ የሚነግረው ከእውነተኛ ፍላጎቱ ውጪ የሆነ ምክንያት ማዘጋጀት አለበት አሰበበት ብዙ አማራጮች መጡለት ከነዛ ማለም ስራውን ለሚሰሩለት ወጣቶች ቀለል ያለ ክፋት የሌለበት ምክንያት መረጠ ደውሎ እንዲላቸው ወሰነ ሱዚ በደላላ አማካኝነት የሴተኛ ዳሪነት ስራ መስራት ሴት እንደሆነችና እሱ አቶ ደምስ የሚባል ባለሀብት ግለሰብ ሹፌሩ እንደሆነ አቶ ደምስ ባለተዳርነት ልጆች አባት ቢሆንም ከሱዚ ጋር ድብቅ ግንኙነት እንዳለው እሱ ደግሞ ማለትም ቴዲ የአቶ ደምስ ሹፌር ብቻ ሳይሆን ከአቶ ደምስ ሚስት ጋር አቅ ያለም ቢሆን ዝምድና እንዳለው ስለዚህ የአቶ ደምስ ሚስት አቶ ደምስና ሱዚ ያላቸውን ግንኙነት ደርሳበት ተዳር ከመበጥበጡ ከመበተናቸው በፊት ሱዚ ካቶ ደምስ ጋር ያላትን ግንኙነት እንድታቆም እንደፈለገ በራሱ መንገድ ሊያስቆማት ጥረት እንዳደረገ ብዙ ቢሞክርም እንዳልተሳካለት ለመጨረሻ ጊዜ እንድታቆም ነግሯት እሺ ብትልም በዛ ሳምንት ውስጥ በየትኛው ቀን እንደሆነ እርግጠኛ ባይሆንም ካቶ ደምስ ጋር ለመገናኘትና አብሮ ለማደር ቀጠሮ መያዛቸው እንደደረሰበት ስለዚህ እነሱ ስራ ልክ አቶ ደምስና ሱዚ አብሮ የሚያድሩበትን ቀን እርግጠኛ እንደሆነ እንደሚደውልላቸውና በዛ ምሽት ሱዚ አቶ ደምስ ወዳለበት ቤት እንዳትመጣ የመጀመሪያው ስራቸው የሚሆነው እንደደወለላቸው ወደ ሱዚ መኖሪያ ቤት በመሄድ በምትኖርበት ማህበር ቤት በር ላይ የምታቆማትን መኪና ጎማ ማስተንፈስ
በመቀጠልም በታክሲ ለመምጣት ሙከራ ካደረገች ታክሲ ከመያዟ በፊት ከሰፈራው ሙጫ መንገድ ላይ ጨለማው ስጠብቆ በመያዝ አቶ ደምስ ባለ ትዳር ስለሆነ ሁለተኛ ልታገኘው ብትሞክር እንደሚጎዷት እንዲያስፈራራዋት በስተመጨረሻ ምናልባት አቶ ደምስና እሷ አንድ ክፍል ገብቶ የሚያደርጉትን ሲያደርጉ በድብቅ ወይ በግልጽ የቀረጸችው ቪዲዮ አሊያም ያነሳችው ፎቶ ሊኖር ስለሚችል እንዲሁም መምጣት ያልቻለችው በምን ምክንያት እንደሆነ ወዲያው ለአቶ ደምስ ደውላ ለመንገር እንዳትሞክር ለማድረግ ስልኳን ነጥቀው አስፈራርተው ካስከፈቷት በኋላ የለፍ ቃሉን ቀይረው መመለስ አሊያም ስልኳ ላይ ያሉትን ስልክ ቁጥሮችን ጨምሮ ሁሉም መረጃዎችን ማጥፋት ወይም ፎርማት ማድረግ ከዛ ልቀቋት ብሎ በደወለላቸው ሰዓት ስልኳን መልሰው ወደ ቤቷ መሸኘት በቃ ይሄ ብቻ ነው ስራቸው ከዛ ውጪ ምንም አይነት ጉዳት እንዲያደርሱባት እንደማይፈልግ ሊነግራቸው ደወለ ከአንድ ወፍራም ድምጽ ካለው ወጣት ጋር ወሩ ቅድመ ክፍያ ለመቀበልና የሱዚን ቤት ሊያሳያቸው ተቀጣጠሩ ወጣቱ ለጓደኛው ስለ ስራው ነገረው እጅግ በጣም ቀላል ስራ ነበር እንደነሱ እንደውም ከዛ በፊት ከሰሯቸው ስራዎች ለመጀመሪያ ጊዜ ትዳርን የመታደግ የተቀደሰ ስራ የሚሰሩ መስሎ ተሰማቸው ግን አንድ ጥያቄ አቃጨለባቸው ሲገናኙ ሊጠይቁት አሰቡ አመሻሹ ላይ ነው ቀጠሯቸው መልኩን ስለቀየረ በዛ በኩል ስጋት ባይኖረውም ምናልባት ያሰራቸው ማንነት ለማወቅ ከመልኩ ባሻገር መረጃ ለማግኘት ከፈለጉ ከተሰነባበቱም በኋላ አድፍጦ በመከታተል የመኪናይን ታርጋ ሊይዝ ይችላሉ ብሎ ያሰቡ ቴዲ መኪናውን ራቅ ያለ ቦታ ቆሞ በእግሩ ወደ ተቀጣጠሩበት ቦታ ለመጠጋት ያሰበውን ሀሳብ በመቀየር በታክሲ ሄዶ ሱዚ የምትኖርበት ሰፈር አካባቢ ወዳለ አንድ ካፌ በመግባት ጨለምለም ያለ ቦታ መርጦ በመቀመጥ እስኪመጡ መጠባበቅ ጀመረ። ደርሰው ደወሉ። የሚደዋውለው በትክክለኛ ስልኩ አይደለም። ያለበትን ቦታ ጥቁር ካቦርትና መነጽር ያደረገ ጺማም ሰው መሆኑን ነገራቸው። ገቡ ገና እንዳዩት ፈገግ ብለው ተጠጉ። ሰላም ብለውትም ተቀመጡ። ቅድመ ክፍያውን ሰጥቶ የሱዚን ቤትና መኪና አሳይቷቸው መልኳ ምን እንደሚመስል ነግሯቸው ሊለያቸው ሲያቆበቁ ጥያቄያቸውን ለመሰንዘር ተያዩ። ጠይቀው በሚል ስሜት በምልክት ተግባቡ። መጀመሪያ በስልክ ያወራው ወጣት ቆይ ቦስ አንድ ያልገባን ነገር አለ። የግድ ያንተን ስልክ መጠበቅ አለብን? ነገ መተን ካገኘናት ያው ሁለተኛ ያልከው ግለሰብ ማለት አቶ ደምስ አጠገብ ድርሽ እንዳትል አስፈራርተን ስልኳን ፎርምተን ብንለቃት ለውጣለው እንዴ? አለው። ቴዲ ሁለቱንም አይታይት አድርጎ እንደማሰባለና አዎ ለውጣለው፣ በምክንያት ነው ያንን እንድታደርጉ ያልፈለኩት። አንደኛ ከሷ ጋር ለመገናኘት በኮድ ያወራው መኪና ውስጥ ሆኖ ስለሆነ ቀድማችሁ ብታስጠነቅቋት ቀድሚያን ቀጠሮ ማውቀው እኔ ብቻ እንደሆንኩ ስለሚያውቅ በሌላ ጊዜ በሆነ መንገድ አግኝታው ብትነግረው ስራዬ ላይ ችግር ይፈጥራል። ሁለተኛ እሷም ሁለተኛ ጠገቡ አልደርስም ስላለች እሱ ሲቀጥራት እሺ ብትልም ያን ቀን ልትቀጠው ትችላለች። አስፈራርተናት እንትን ከሚል በራሷ መንገድ ብትቶ የተሻለ ነው። ምክንያቱም ስናስፈራራት እል ውስጥ ገብታ ሊበስባት ይችላል። ስለዚህ በራሷ መንገድ ለማቆም ፈቃደኛ እንዳልሆነች እርግጠኛ የምንሆነው በቀጠራት ቀን ለመምጣት ከሞከረች ብቻ ስለሆነ ያንን መጠበቅ አለብን። ሶስተኛ ቀድመን ከምናስቀራትና በሆነ መንገድ እንደማታገኘው ከምትነግረው ይልቅ በዛ ቀን አልጋ በያዘበት ክፍል ውስጥ እየጠበቃት ስትቀር ወይም ስትቀጣው ስልኳ ላይ ሲደውልም ስልኩን አንተ ጋር ስለሚቆይ ስለማያነሳለት ይናደድባታል። ያኔ እሷ ሳትተው እሱ ሊተዋት ይችላል። ገባችሁ? አላቸው። ሁለቱም ባውንታ ጭንቅላታቸውን በመነቅነቅ እንደገባቸው ብቻ ሲሆን በሐሳቡ ሙሉ በሙሉ መስማማታቸውን በሚገልጹ ሁኔታ በፈገግታ ተመለከቱትና እሱ ደውሎ ትዕዛዝ ከመስጠቱ በፊት ወደ አካባቢው መጥተው ሱዚን በማያወላውል ሁኔታ ለይተው ለማወቅ በማግስቱ ጠዋት ወደዛው ሰፈር መጥተው ከቤት የምትወጣበትን አጋጣሚ ጠብቀው በአካል ምን እንደምትመስል ለማየት እንደሚሞክሩ ነግሮት ተለያዩ። እንዳሉትም በማግስቱ ምሳ ሰዓት ላይ እነሱ እዚህ ሰፈር በመሄድ ከቤት ስትወጣ ለማየት በሚመቻቸው ቦታ ላይ በመሆን ሲጠባበቋት ቀን 7 ተኩል አካባቢ ሱዚ ከቤቷ ወደ ሱቅ ወጣ ስትመለስ በአካል አዩዋት። ድምጻቸውን አጥፍተው ሲመለከቷት ቆዩና አተ ሰውዬ ወዷለ ነው ለክ ልጅቷን ሾፍካት ትከይፍ ይልንዲ እኪለማ ማስጨነቀው በጣም ከባድ ነው በእናትህ እዲ ይሳብ መጨመር አለበት አለ አንደኛው ወጣት። ሌላኛው ሱዚ እስክትገባ ፈዙ እያያት ጓደኛው የሚለውን በከፊል እየሰማ ቆየና ኦ ከባድ ሚዛን ሸዋክ በዚህ አጋጣሚ ጭንቀስትሽ ከመታወቃችን አልተመቸሽም አባት ይህን ስራማ በነፃ ብንሰራለትም አይቆጭንም አለው።
እየተሳሳቁ ወደ መጡበት ሄዱ። ስራቸውን ለመስራት ዝግጁ ሆነው ቴዲ እስኪደውል ብቻ ነው የሚጠብቁት። የመጨረሻ አርምጃውን ለመውሰድ ምሽት ወደ ጭፈራው ቤት በመሄድ ቀድሞ ተሰየመ። ብዙም ሳይቆይ አቶ ደምስ፣ አቶ ናዶና ኪዳኒ ወደ ውስጠኛው ክፍል ተከታትለው ሲገቡ አያቸው። ወዲያው ስልኩን ወደሚጠባበቁት ወጣቶች ደወለ። ወጣቶቹ ወደ ሱዚ መኖሪያ ቤት በመሄድ በማህበር ቤቱ በር አካባቢ የውስጥ መንገዱ ላይ ጥቅ ጊዜ የቆመችውን የሱዚን መኪና አንዱን ጎማ በማስተንፈስ ሱዚ አቶ ደምስ ሲደውልላትና ስትወጣ መኪናዋን ተጠቅማ መሄድ እንዳትችል በማድረግ ታክሲ ፍለጋ በእግሯ ከቤቷ እስከ ዋናው አስፋልት ብትወጣም ኮንትራት ታክሲ በሯ ድረስ እንዲመጣ ብታዝም ማድረግ ያለባቸው ለማድረግ ዝግጁ ሆነው ከሱዚ ቤት በቅርብ ርቀት ላይ ጨለማ ውስጥ በያዟት የጓደኛቸው ቪትዝ መኪና ውስጥ ሆኖ መጠባበቅ ጀመሩ። ቴዲም በጭፈራ ቤቱ የፊት ለፊት ክፍል ውስጥ አመሸ። እና አቶ ደምስ ወደ ውስጥ ከገቡ ከ30 ደቂቃ በኋላ ልክ ከምሽቱ 3 ሰዓት ተኩል ላይ ወጣቶቹ ወደ ቴዲ ደወሉና ሱዚ ተሽቀርቅራ ከቤቷ ከወጣች በኋላ የመኪናዋን ጎማ መተንፈስ እንዳየች ወዲያው ስልክ እየደወለች ተመልሳ ወደ ቤቷ እንደገባች ነገሩት። አቶ ደምስ ከመውጣቱ በፊት ደውሎላት ሊሆን እንደሚችል ቢያስብም አልመስልሃለው ባለፉት ቀናት ካስተዋለው ባህሪያቸው ተነስቶ መጠጡን ሌላ ቦታ ጀምሮት በመሃል ወደዛ መጥተው ሊሆን እንደሚችል ቢገምትም በዛ የተለየ ሁኔታ ከሌለ በቀር አቶ ደምስ በዛ ሰዓት ወጥቶ ለመተኛት ይሄዳል ብሎ ማሰብ ቸገረው። የደወለላት እሱ ከሆነ ብዙም ሳይቆይ መውጣቱ አይቀርም ብሎ ቢጠባበቅም አልወጣም። በሌላ መውጫ ወጥቶ የደወለላት የመሰለው ቴዲ ከጭፈራ ቤቱ በመውጣት ሌላ መውጫ እንደሌለው አረጋገጠ። በዛ ብቻ አላበቃም። የእናቶ ደምስ መኪና ወደ ቆመችበት በማምራት መኖሯ ለመኖሯን ሲመለከት ቦታዋ ላይ ነች። ለወጣቶቹ መጠባበቃቸው እንዲቀጥሉ ሊነግራቸው ሲደውል ሌላ ዜና ነገሩት። አንድ ቤት መኪና በሯ ድረስ መጥቶ እንደወሰዳት ነገሩት። ምን? አለ ቴዲ ደንገጥ ብሎ። ምንም ማድረግ በማይችሉበት አኳኋን እየበረረ መጥቶ የሱዚን ቤት የውጭ በር በጣም ተጠግቶ እንደቆመና ጠጋ ለማለት ሲሞክሩ የውጭ በር ላይ በውስጥ በኩል ተለጥፋ ስትጠብቅ የነበረች ያህል ቆም እንዳለ በሩን ከፍታ ጥልቅ እንዳለችና ይዟት እንደበረረ ነገሩት። እና አለ ቴዲ ከዛስ ምን አደረጋችሁ ለማለት ያህል። ምንም ማድረግ ስላልቻሉ ከጀርባ መኪናውን እየተከተሉት እንደሆነ ነገሩት። ቴዲ ሱዚ ከሌላ ሰው ጋር እንደሆነች እርግጠኛ ቢሆንም ምናልባት ሌላ ሰው ወደ አቶ ደምስ እያመጣት ቢሆንስ ብሎ በማሰብ ወዴት አቅጣጫ እንደምትሄድ ጠየቃቸው። ነገሩት አቅጣጫዋ ወደ አቶ ደምስ መኖሪያ ቤትም ወደ ጭፈራ ቤቱም አይደለም። መጨረሻዋን አይተው እንዲደውሉለት ነግሯቸው ወደ ጭፈራ ቤቱ ተመለሰ። ከ30 ደቂቃ በኋላ ደውለው ወዴት ይዟት እንደገባ ነገሩት። ሆቴሉን አወቀው። ከተማው መውጫ ወይም ዳርቻ አካባቢ ያለ ትልቅ ሆቴል ነው። ኪዱ እስኪላቸው እዛው አካባቢ ሆኖ እንዲጠባበቁና ከወጣች ምንም ከማድረጋቸው በፊት እንዲነግሩት ነገራቸው። ሰዓቱን ተመለከተ። ከምሽቱ 5:30 ይላል። የአቶ ደምስ መውጫ ሰዓት እየተቃረበ መሆኑን የገመተው ቴዲ ቀድሞ በመውጣት አሻራው እንዳይገኝ እጁ ላይ ያጠለቀውን ጓንት ሳብ ሳብ እያደረገ ወደ መኪናው በመሄድ ወደ ማደሪያው ተጠጋ። መኪናውን ራቅ አድርጎ በማቆም በእግሩ አልጋው ደያዘበት ቤት በማቅናት ክፍሉ ሁለተኛ ፎቅ ላይ ባለው ክፍል ውስጥ ሆኖ ቲያጋዝን ዛሬ ወደ ቤቱ ይገባውን እንዴ እያለ በመስኮት ወደ መንገዱ አሻግሮ እየተመለከተ የአቶ ደምስን መምጣት ይጠባበቅ ጀመር። ሱዚም ከገባችበት ሰዓት ወጣ። አቶ ደምስም ሳይመጣ 6 ሰዓት ሆነ። ቴዲ የመጀመሪያው ቅዱ ካልተሳካ ሁለተኛው ቅዱ ለመተግበር ሌላ አንድ ወይም ሁለት ተጨማሪ ቀን እንደሚያስፈልገው ማሰብ ጀመረ። ልክ ከምሽቱ 6 ሰዓት ከሩብ ላይ የአቶ ደምስ መኪና ወደ ግቢው ስትመጣ እንደተመለከተ የልብ ምቱ እጥፍ የሆነው ቴዲ ወደ ወጣቶቹ ደወለ። አልወጣችም፣ ለውጥ የለም አሉት። አቶ ደምስ ለሱዚ የደወለው ከጭፈራ ቤቱ ሳይወጣ ነበር። ጥንብዝ ብሎ ሰክሯል። መጣው 10 ደቂቃ ስትለው የምን አባሽ 10 ደቂቃ 5 ደቂቃ ይበቃሻል እያለ ሲሳደብ ናደው ሰምቶታል። ምታው በዝግታ እየነዳ ያስጠጋትን መኪና ግቢው በር ላይ አቁሞ የአቶ ደምስን ቀኝ እጅ ሰቅስቆ ትከሻው ላይ በማድረግ በአንድ እጁ ማጅራቱ ላይ ያለን የአቶ ደምስን እጅ በአንድ እጁ የአቶ ደምስን ወገብ ይዞ የሸክም ያህል ደግፎ ሲያስገባው የተመለከተው ቴዲ አንዳች ልዩ ስሜት ያለው ነውጥ መላ አካሉን ወረረው። አቶ ደምስን አልጋው ላይ አጋድሞ የወጣው ምታው ተነስና በርህን ከውስጥ ዝጋ አይለው ነገር አቶ ደምስና ሱዚ 10 ደቂቃ 5 ሲባባሉ ሰምቷል።
አለቃውን አስተኝቶ የክፍሉ በር ላይ በውጭ በኩል የተሰካውን ቁልፍ እንኳን ሳይነቅል ሳባርጎ በመቅጠም በሩን የመቆለፍ ስራውን ከአስር ደቂቃ በኋላ አደርሳለሁ ላለችው ሱዚ ትቶላት እየተጣደፈ እንዳመጣጡ ረጋ ብሎ እየነዳ ሳይሆን እየከነፈ ወደ ቁማር ጨዋታው ተመለሰ። ቴዲ ሁሉንም ነገር ተመለከተ። ግቢው ጭር ያለ ነው። ወደ ክፍሉ ገብቶ ለወጣቶቹ ደወለ። ሱዚ ከገባችበት አልወጣችም። መልሶ እንደሚውል ነግሯቸው ስልኩን እንደዘጋ ከአዴቃ በላይ ጊዜ አላጠፋም። አቶ ደምስ በዛው ኔታ በድጋፍ ገብቶ አፍታም ሳይቆይ እንቅልፍ እንደሚጥለው እርግጠኛ ሆኗል። በምን መልኩ የመጨረሻውን ርምጃ እንደሚወስድ ቀድሞ አሳስቦታል። ድምጽ ማፈኛ ያለው ሽጉጥ ይዟል። ነገር ግን ደጀኔ ስለ አደገኛነቱ እየተናገረ ባክ ቴዲ ልጅ በማይደርስበት አስቀምጠው ይሄ ቱዋን ማጥፊያ አንክብል ከቱዋን ይልቅ ሰው ለመግደል ይፈጥናል ከባድ ነው ይላል። ከዚሯ ልጅ የነገረችው መረጃ ያጣቀሰ ሲነግረው የነበረውን ይዞታል። ደጀኔ እንዳለው ከሆነ ኮሽ ሳይል አቶ ደምስ ሊያሰናብተው እንደሚችል አሰበ። እንዳይጥ ሊሞክርበት ወሰነ። ካርቶኑን ከፈተው ከአየሩ ጋር ሲገናኙ ራሳቸውን እያተነኑ ያተነፋፈስ ስራተን አዛብተው ጸጥ ዝም የሚያሰኙ በአምስት ሳንቲም ቅርጽ የተደረደሩትን ክብሎች አያቸው። ጠረናቸው አፍንጫ ይቆርጥ ነበር። ካርቶኑን መልሶ ከደነው። ከክፍሉ ወጥቶ አቶ ደምስ ወዳለበት ክፍል ተጠጋ። አቶ ደምስ በር ላይ በውጭ በኩል ቁልፉ እንደተንጠለጠለ ነው። ዙሪያውን ቃኘ። ጥበቃው የአቶ ደምስን ክፍል በር ለመመልከት ከተቀመጠበት ተነስቶ በኮሪደሩ ወደ ውስጥ ገብቶ ወደ ግራ መታጠፍ ግድ ይለዋል። ምን ያህል ንቁ ቢሆን ከተቀመጠበት ሆኖ ማየት አይችልም። ወደ በሩ ጠጋ ሲል አቶ ደምስ መተኛቱን ለማወቅ በሩን ከፍቶ መግባትና ማረጋገጥ አላስፈለገውም። እንደታረደ በሬ እያንቋረ ሲያንቆራፋ ተሰማው። ከካርቶን ውስጥ አራት ፍሬ አውጥቶ በሩን በትንሹ ከፈት በማድረግ ወደ ውስጥ ላካቸው። ቁልፉን በሩን ቆልፎ ወደ ክፍሉ ተመለሰ። ጋደምም አለ። 30 ደቂቃ ቆይቶ ለወጣቶቹ ደወለላቸው። እሷ ሳትወጣ የሆቴሉ በር መዘጋቱ ነገሩት። ከዛ በኋላ ወጣቶቹ እንደማያስፈልጉትና ስራቸው እንደጨረሱ ቢያውቅ ስራው አልቋል ሂዱ ካላቸው ምን እንደሚፈጠር አይታወቅምና በማይመቸው ሰዓት ክፍያችንን ስጠን እያሉ እንዳይደውሉበት ስልኩን ሲዘጋም ሊከለክላቸው እንዳይመስላቸው እሱ በተመቸው ሰዓት ደውሎ ሊሰጣቸው በማሰብ ዛሬ ከቀረሽ ምናልባት ቃሏን አክብራ ከሱ ጋር ንብራትን ግንኙነት ማቆም ወስናለሽ ማለት ነው። ለማንኛውም በቀጣይ 3 ወይ 4 ቀናት ውስጥ ልታገኙ ካልሞከረች በአቋሟ እንደጸነች እርግጠኛ ስለመሆን ከዛ በላይ ማሊዛችሁ ቀሪ ክፍያችሁን ሰጣችሁና እንሰናባበታለን አላችሁ። አብሽር ግን ቦስ ልጅቷ ያበረች ነች እና ምን ይጠበስ ብሎ ቦስ ፈገግ አለና ተያይዘን ማበዳችን አይደል ችግር ይሆኑ እብድን ከማሳከም አብሮ ማበር ቀለል በቃ ሂዱ እዛ ትቁሙ አላችሁ። ስልኩን ለሁለት እያደመጡ አንዱ ነበርና የሚያወራው ቴዲ የመለሰው መልስ ግር ብሏቸው ተያዩ። ያበደች ነች ያሉት ቆንጆ ነሽ ለማለት እንደሆነ ጠፍቶታል ነበርም እንደዚህ ያለው። ከዛ በኋላ ሱዚ እንደማትመጣ እርግጠኛ ነው። ብትመጣም እሷ መኪናዋን አቁማ ከመግባቷ በፊት ማድረግ ያለበትን ሊያደርግ የክፍሉን መብራት አጥፍቶ ከዋናው አስፋልት ወደ ሆቴሉ የሚያስገባው መንገድ በመስኮት መከታተሉን ቀጠለ። ከሌሊቱ 8 ሰዓት ተኩል ሲሆን ከዛ በኋላ ሱዚ ትመጣ ይሆን ብሎ ማሰብ አልፈለገም። እስከ ሌሊቱ 9 ሰዓት ተኩል ክፍሉ ውስጥ ጋደም ብሎ ቆየ። እንቅልፍ የለም። ሁሉም ነገር ጸጥ ተረጭ እንዳለ ነው። ከዛ በኋላ ምናልባትም እዛ ቤት አልጋ ይዘው ካደሩት ሰዎች መሃል ራቆዳለ ክፍል ሀገር የሚጓዙ መንገደኞች ካሉ ሊነሱ ስለሚችሉ ቀድሞ ስራውን ማጠናቀቅና መውጣት አለበት። ሽጉጡን አቀባብሎ ወደ አቶ ደምስ ክፍል ጠጋ ብሎ ከፈት ሲያደርገው ሽታው ገፈተረው። እንደምንም ገባ። አቶ ደምስ ሽጉጥ አያስፈልገውም። ሁሉም ነገር አልቆ ነበር። ሽታው ከበደው። አፍና አፍንጫውን ይዞ ላለማስነጠስ ከራሱ ጋር ክፉኛ እየታገለ የሚስቱን ማሰሪያ ሰነድ የያዘውን የአቶ ደምስን ስልክ አንስቶ ወጣ። ቁልፉን እንደነበረው በውጭ በኩል ሰካው። ነገር ግን አልቆለፈውም። ለመጨረሻ ጊዜ ወደ ክፍሉ ገብቶ ምንም የተወ መረጃ አለመኖሩን አረጋገጠ። ከሌሊቱ 9 ሰዓት ከ20 ምንም የተሰማው አዲስ ስሜት አልነበረም። ፈጽሞ የተረጋጋ ነበር። አቶ ደምስ በመሞቱ ደስታም ፍርሃትም መረበሽም ስጋትም አንዳቸውም አልተሰሙትም። ቀሪ ስራውን ማሰብ የጀመረው ወዲያው ነበር። መኪናውን አስነስቶ መሄድ ከጀመረ በኋላ በሁለት ምክንያቶች ቀጥታ ወደ ቤቱ መሄድ አልፈለገም። አንደኛ ደጀኔ ቤት ካደረ በዛው ድክት ሌሊት ወደ ቤት የሚሄድበት ምክንያት የለም።
ሁለተኛ ምንም እንኳን ሊያደር እንደሚችል ነግሯት ቢወጣም መጨነቁ እንደማይቀር ያውቃልና ምንም እንኳን እንደማትጠረጥሩ ቢያውቅም ደጀኔ ጋር ማደሩን ይበልጥ እርግጠኛ እንድትሆን ጧት ላይ በደጀኔ ስልክ ደውሎ የሱ ቻርጅ እንደዘጋበት ሊነግራት በማሰብ ስቲነጋ ደጀኔ ቤት ለመሆን ወደዛው አቀና። በያዘው ቁልፍ ከፍቶ መኪናውን ወደ ግቢ ሲያስገባ የነቃው ደጀኔ እየተጣደፈ መስኮቱን ሲከፍተው ቴዲ ነው። ህይወቴና እናቷ ክፍለ ሀገር ዘመር ጠየቃ ሸኝቼ እሄዱንም ይዟት ስለሄዱ እነሱ ይሌሉበት ቤት ተመልሼ የመተኛ ደበረኝ ባክ አለው። ደጀኔም እንቅልፍ ላይ ነበርና ብዙ ጥያቄ ሳያበዛ በሰላም ነው ሄዱት ብቻ ብሎ በመጠየቅ በሰላም መሆኑን ከቴዲ ምላሽ እንደተሰጠው ወደ አልጋው ተመልሶ ተኛ። ቴዲም ገብቶ ጋደም አለ። እንቅልፍ አልወሰደውም። ጠዋት የደጀኔን ስልክ ይዞ ከቤት ወጣ አለና ለሚስቱ ደወለላት። ጨክኖ ያድራል ብላ ስላላሰበች እንቅልፍ ሳይወስዳት ካሁን ካሁን ይመጣል ብላ ስትጠብቀው እንዳደረች ስትነግረው መጣሁት እኛም ስንሰራ ስላደርን እንቅልፍ አልተኛውም እንተኛለን አብረን ሽኔ ስስት እሺ ታታይ ቶሎ ና ቁርስ ሰርቼ እጠብቃለሁ እንዳትበላሽ በልተን እንተኛለን አለች። በቤት እንደደረሰ ሁለቱም አንድ ላይ መታጠቢያ ክፍል ገብተው ተጣጥበው ቁርሳቸውን በልተው መኝታ ክፍላቸውን ዘግተው ተኙ። ከሰዓት እነሱ ከእንቅልፋቸው ተነስተው ምሳ በልተው ቡና በሚጠጡበት ሰዓት ነበር በወንጀል መርማሪ ፖሊስ ጥያቄ እየቀረበላት የአቶ ደምስን መሞት ማመን ያቃታት ሱዚ ፖሊሱ እየቀለደ መስሎ ተሰማት። በሱዚ እየቀለርክ ነው የተባለው መርማሪ ፖሊስ ስሚ ማነሽ ሱዚ ከዚህ በፊት ቢሮ ከፍቶ የፖሊስ ልብስ ለብሶ የሚቀልድ ሰው አጋጥሞሽ ያውቃል እንዴ? እና ይመረህን ነው? እኔ አላምንም። ወይኔ ሱዚ የአራት ቀን ሂሳቤን ቀለጥኩ ማለት ነው? ግን የእውነት ሞተ? ያን እኛን ሰው የምነካው የሚሞት አይመስልም ነበር እኮ። እች ልጅ በእርግጠኝነት ዞር ያደርጋታል አለ የቆመው ፖሊስ በመስኮቱ ወደ ውጭ እየተመለከተ። መርማሪ ፖሊሱም በተመሳሳይ ስሜት ትክ ብሎ ሲመለከታት ቆየና የአራት ቀን ሂሳቤን ስጠኝ አልሰጠሽም ሰጣ ገባ ውስጥ ገብታችሁ ነው ያስገደልሽው ሲላት እሷ ግን ቀለል አድርጋ ተወኝ በእናትህ አንተ ደግሞ የማይሆን ነገር አታውናል ራሴ ከስሬያለሁ አለችው። ያቶ ደምስ መሞት ሳይሆን ያልተቀበለችው ዳጎስ ያለ አራት ቀን ሂሳብ መቅለጧ አንገበገባት። ጭራሽ ጉዳዩ እስኪጣራ ተጠርጣሪ መሆኗንና ማረሚያ ቤት እንደምትቆይ ሲነግራት በዚህ ሰዓት ቀልድ አይመቸኝም ለራሴ ተናድጃለሁ ከጨረስክ ቻው በቃ እንዴ ትላለች። ቦርሳ ውስጥ ያለውን አስመዝግባና አስረክባ ማረፊያ ቤት እንድትቆይ ሊያደርጓት ቢሞክሩም እሷ የምታወራው ስለ ብሯ ነበር። መስኮቱ ጋር የቆመው ፖሊስ ቦርሳዋን ነጥቆ ውስጥ ያለውን ጠረጴዛው ላይ ዘርግፎ አንድ በአንድ ከመዘገበ በኋላ ክንዷን ሰቅስቆ በመያዝ ወደምትታሰርበት ክፍል ሲወስዳት ማመን አልቻለችም። ኦ ማይ ጋድ እንዴ ምን እያደረክ ነው አሪ ክራይዚ እያለች ስድስት ሴቶች ባሉበት አንድ ክፍል ውስጥ አስገብቶ ከውጭ ሲዘጋባት ግድግዳውን ተደግፋ እንደቆመች አፏን ይዛ ውስጥ ያሉትን ሴቶች አንድ በአንድ ተመለከተቻቸው። ሁለቱ በዛው ቀን እርስ በርስ ተጣልተው የታሰሩ፣ ሶስቱ ከወንድ ሌቦች ጋር ተጣምረው ሲሰርቁ የተያዙ፣ ፊታቸው በመቦጫጨር ብዛት በቡጢ ብልዛት የተዥጎረጎረ ዱርዬ ሴቶች ሲሆኑ አንደኛዋ አቶ ደምስ በሞተበት ቤት ሂሳብ ክፍል ሰራተኛ ነች። ሱዚ ልጅቷን ልብ ብላ አይታት ስለማታውቅ ባታውቃትም ልጅቷ ግን ወደ ክፍሉ እንደገባች ነበር ከአቶ ደምስ ጋር ስታድር የነበረችው ሴት እንደሆነች ያወቀችው። በዝምታ ሲመለከታት እንዴ የምሩን ዘጋው እንዴ ባክ ክፈት እያለች በሩን እንደመጎተት ስትል ሶስቱ ሴቶች እኩል ሳቃቸውን ለቀቁት። ዞር ብላ አየቻቸው። ሁለቱ ጸጉራቸውን ባጭሩ ፓንክ የተቆረጡ ወንድ አንድ ሴቶች ናቸው። አንደኛዋ ደግሞ የለበሰችው ልብስ ከጨርቁ በላይ ተሰፋበት ክር ይበዛ ብጭቅጭቅ ያለ ልብስ እንደለበሰች እግሯን ሽቅብ ሰቅላ በተጎሳቆሎ ፊቷ ላይ ባለው ድፍርስርስ ያለ አይኗ እያየቻት እንደመንፈራገጥ እያለች ስትስቅባት የፊት ጥርሷ ግማሹ እንደሌለ ያስተዋለችው ሱዚ ከነሱ ጋር መታሰሯን መቀበል ማመንም የከበዳት ሱዚ ፖሊሱን እየተጣራች በሩን በኃይል ደበደበችው። በኃይል ሳቁባት። ጆሮዋን ይዛ እግሯ ላይ ቁጭ አለችና ምንድናቸው አለቻቸው። በንቀትም በመጠይፍም እየተመለከተቻቸው አሁንም እርስ በርስ እየተያዩ ሲስቁባት በዝምታ ወደሚቁለጨለጩ ሶስቱ ሴቶች ዞራ ተመለከተችና ምን ሆኖ ነው የሚስቁት በኔ ነው ወይስ አለች። መልስ የለም። ጨነቃት። ሁለቱ ወንድ አንድ ሴቶች ሊተናኮሏት ሲፈልጉ የሴፍቲ ፔኒሲዮን ሂሳብ ሰራተኛ የሆነችው ልጅ ለምን አስጣለቻት? ሆኖም ሱዚ 11 ቀንም አላደረችም።
ሶሳቲ አልታስራ እንደቆየች መታሰሯን ከሰማ ካንድ ባለስልጣን ደንበኛ በተደወለ ስልክ ብቻ ጉዳዩን ያዘው መርማሪ ፖሊስ ማን እንዳዘዘው እንኳን በማያውቅበት ሁኔታ ነበር ከበላይ አካል የመጣ ተዛዝ በሚሊዮን ገንዘብ መያዙ ተነግሮት ባስቸኳይ እንዲለቃት ቀጭን ተዛዝ ይደረሰው አስጠራት ዛክብሉስ ትንሽ ብቆይኔ አብድ ነበር ወኒ ሶስቱቶች ሲያሳዝኑ በእናትለቀቀቸው ሶስቱን እንዳትለቀቀቸው በተለይ ሁለቱንም ይሄ ፓንክ የተቆረጡት እንዳትለቀቀቸው ሲያስደንግጡ በዲጂሞት እያለች ቦርሳዋን ተቀበለ ሄደች ትናንትና ማታ ምታው ከናቱ ደምስጋል ነበርም በቀጣዩ ቀን ጧት 2 ሰዓት ተኩል ላይ ካቱ ደምስጋ ሆኖ የሚያገኘው አንድ ለሥራቸው አስፈላጊ የሆነ ሰው ቀጥሮ ስለነበር ናቱ ደምስ ቴዲው ደነበረበት ጭፈራ ቤት ከመምጣታቸው በፊት ማታ ማታ 2 ሰዓት ተኩል አካባቢ ምታው ወዳቱ ደምስ ስልክ ደውሎ አለቃ ነገ ያንን ወሳኝ ሰው ለማግኘት ቀጠሮ መያዛችን እንዳትረሳ አለው አቶ ደምስ ሞቅ ብሎ ነበር የምን ወሳኝ ሰው? እዚች ሀገር ላይ ከኒውቺ ወሳኝ ሰው አለ እንዴ? አመጤ እውነት ነው አለቃ ወሳኝ ሰው ያልኩት ሰውየውን ሳይሆን የሚሰራበትን ቤት ጉምሩክ መሆኑንና ያለበትን ቦታ በማሰብ ነው አለቃ ሰውየውማ ምን ወሳኝ ነው? ለሳኝ ሌባ በሎ ኦኬ የጉምሩኩ ነው እንዴ? አሪፍ ዝምዘት ወለባክምጤ እየሰከርኩ ነው መሰለኝ በዛ ላይ እቺ ልጅ አብራይ ነው መጣደው ስለዚህ ጧት የመነሳት እንጃ ሲቆይ ስልካጩ ለማንኛው ነገሩ ከሷ ጋር ድረ ስልክ ጮህ ሲቀሰቀሰኛል ብላ ነው ሱዚን ማለቱ ነበር መታው ባቶ ደምስ ንግግር ፈገግ አለና እና ምን ይሻላል ወይ መጥቼ ልቀስቀሰ እንዴ ሴፍቲ ፔንሲዮን ነው አይደለ በቃ ወይ መጣለው ግዴለም ባይሆን እንዳይ ሱዙ ለሊቱ ሙሉ ላይ ላይ መትበሮ ራሷ ሱዚን ጧት ቀስቀሽ ብላት ሳይሻል አይቀርም ካልክሽ በቃ ሷት ቀስቀሰ አው ከሷ ልጅ ጋር ብዙ ቆየን እኮ ባክ ምን ላድርግ ብትቀጠፍ ብትከረተፍ ብትመጠጥ ብትሰለቀጥ የማትጠወልግ ቀንበጥ ሆናብኝ እኮ ተቸገርኩ ምን መታት እንዳለት ገርፈን ካላወጣጣናት የሰልይ ነገር ታምሩ ነውብኛል ብሬም ብቻ አይደለም ቆዳይንም ገፋ ሳትወስዶ አቀርም ወዳጄ ያስታውቃል አለመታው ያስታውቃል ስትል ከየትኛዋ ሴት እንዴ ሊያውም የቢዝነስ ሴት ጋር ከአንድ ቀን በላይ አይደለም ተቆ ከማጋኑ አለቃ አውነት ብለያል እሊዞኝ እኮ ነው ከዛሬ ስንቶር በፊት አንድ ቀን ቁማር ቤት ስለሷ ሲወራ ሰማውና በደላሏ በኩል አገኘዋት ያው እንደማንኛውም ሴትኛ ዳሪ አብሬ ታደርኩ ነክቶ ተለያየ ነገር ግን ልዩ መሰባ እየጎተተ እሷ ጋር ሲወስደኝ ዝም በላልኩት ሐሳቤን አልቻልኩ በሌላ ጊዜ ተገናኘን ያው ነው ስራቅ ላይ ነገር ነው ሽባክ ለማንኛውም ለመጀመሪያ ጊዜ የመውደድ ይሁን የፍቅር ስሜት ባይለይም ብቻ የሆነ ስሜት እንዲሰማኝ ያደረገችኝ እቺ ጠይም ብረት የሆነች ሴት ደውዬ ያለችኝ ነገር ማመን ከብዶኛል ስለ እውነት ያለችውን ተተገብሮ እንደሆነ ቀኑ ደርሶ እስከቸኩዬ ያለው ያው ለመታወ በእኔ በኩል ያለውን ሁሉ ጨርሻለሁ ከዚህ በኋላ እንጥፍጣፊ ትግስት የለኝም ካራቀን ከአምስት ቀን በኋላ ህይወትን ከኔ አጠገብ ካላየሃት ናደው ማድረግ ያለበትን ያውቃል ያንን ለማድረግ እኔን ማማከር ማስፈቀድ ማያስፈልገው የሷ ጉዳይ አብቅቶለታል አንተ ሌላ ስራ ላይ ትኩረት እንድታደርግ ስለፈለኩ የህይወትን መጨረሻ እንዲወስንና ማድረግ ያለበትን እንዲያደርግ ለናደው አላፊነቱን ሰጥቻለሁ ከአራት አምስት ቀን በኋላ በራሷ ፍቃድ ካልመጣች ካለችበት አንጠልጥሎ ያመጣታል አለቀ የእሷ ፋይል ተዘግቷል በጣም ጥሩ ደህና ደር አለቃ ጠዋት እንገናኝ ተባብለው ተሰነባበቱ ጠዋት ላይ በቀጠሯቸው መሰረት ቦታው ላይ የተገኘው ምታው ያገኘው ቀድሟቸው የደረሰው የቀጠሩትን ሰው ብቻ ነበር አቶ ደምስ አልመጣም አርፍዶ ይደርስ ይሆናል ብለው ጠበቁት አልመጣም 3 ሰዓት ሆነ
አቶ ደምስ ከቀጠሮ ሰዓት 30 ደቂቃ ያህል መዘግየቱ ያሳሰበው መታው ደወለ። ያቶ ደምስ ስልክ ጥራ ይቀበልም ነበር። ቴዲ ያቶ ደምስን ስልክ ይዞ እንደወጣ ልክ መኪና ውስጥ እንደገባ ጉዞ ከመጀመሩ በፊት ያቶ ደምስ ሲም ካርድ ከስልኩ ውስጥ በማውጣትና ትንሿ ስልኩ ውስጥ በመክተት ለህይወት ሲደውሉ በነበረበት ሰዓት በያዘው የናዶ ስልክ ላይ በሸሪካችን ተከርተናል ባለፈው በሰራነው ብዙ ጥቅም ባገኘንበት ስራ ላይ ቀሬታ እንዳለው ዛቻ ይሉት ለመናውን ለመናገር ያ ባሪያ በወድክ ትለሊት ደወለብኝ ጧት ተሰብስበን መነጋገር አለብኝ የሚል መልእክት በአቶ ደምስ ቁጥር ወደ አቶ ናዶ ስልክ ላከና ወዲያው ሲም ካርዱን ከትንሿ ስልክ ውስጥ አውጥቶ ሰባብሮታል። ያንን ያደረገው አንድም አቶ ደምስን የገደለው ማን ነው በሚል እርስ በርስ ወደ መጠራጠር እንደሄዱ ሁለቱም ገዳዩ ማን ሊሆን ይችላል ተባብለው በፖሊስ ቢጠየቁ በዛ መልእክት እየተመሩ ለፖሊስ የተዛባ መረጃ መስጠታቸው ስለማይቀር የመያዝ እድሉ እንደሚያጠብለት በማመን ነበር። መታው ደጋግሞ ሞከረ። ያቶ ደምስ ስልክ አይሰራም ነበር። ያለበት ቦታ አቶ ደምስ ካደረበት ቤት ይርቃል። ሞተረኛ መልእክተኛው ጋር ደውሎ ያቶ ደምስን አድራሻ በመንገር ላከው። ሞተረኛው ሴፍቲ ፔኒሲዮን ሲደርስ በፖሊሶች ግቢው ተወሯል። ጠጋ ብሎ አጣራ። ከላከው ከ25 ደቂቃ በኋላ ሞተረኛው ደውሎ የነገረው ዜና ያቶ ደምስን መሞት ሆነ። ጉዳዩ እስኪጣራ ሞተረኛው በአስቸኳይ ከአካባቢው እንዲርቅ አዘዘው። ሞተረኛውም ትዕዛዙን ተቀበሎ ከአካባቢው ተሰወረ። የቀጠሩትን ሰው አለቃ ትንሽ አሞታል፣ ሌላ ጊዜ እንገናኛለን፣ እደውልልሃለሁ በማለት አሰናበተው። ሰውየውም ድንገት ፊቱ በተለዋወጠው በአቶ ምታው ሁኔታ ግራ እየተጋባ ተሰናብቶ ተወጣ። ምታው የሚይዝ የሚጨብተው የሚሄድ የሚደበቅበት ጠፋው። በፍጥነት ካለበት ወጥቶ ሰወር ወዳለ ሌላ ስፍራ እየሄደ ለናደው ሲደውል ናደው እንቅልፍ ውስጥ ነበር። ያለበትን ወደሚሄድበት ቦታም በአስቸኳይ እንዲመጣ ነግሮት እሱም ወደዛው በረረ። ናደው ተነስቶ ወደ ምታው እየሄደ መንገድ ላይ ነበር ማታ ቴዲ በአቶ ደምስ ቁጥር የላከለትን መልእክት የተመለከተው። አልገባውም። ለማጣራት ሲደውል የአቶ ደምስ ስልክ አይሰራም ነበር። ምታው ና ያለው ቦታ ደርሶ ፊቱን ሲያየው ያገኘው ህግ ወጥ ስራዎችን የማቀነባበር ትልቅ ክህሎት ያለው ከአቶ ደምስ ቀጥሎ ፈላጭ ቆራጭ የሆነው አቶ ምታው በድንጋጤ ፊቱ ነጭ ሆኗል። ደምስ፣ ደምስስ፣ ደርምስ እያሉ የሚጠሩትን በተለይ በሙስና የሚሆን በሌላ በህገወጥ መንገድ ለመያዝ አይደለም ለመጥራት የሚከብድ ገንዘብ እጃቸው ያስገቡ ሰዎችን ከባለ ሀብቶች ጋር በማሞዳሙድ ህጋዊ ማድረግ፣ እጥበተ ነዋይ ወይም መኒ ላውንደሪ ስራን እንዲሁም የኮንትሮባንድና በሀብታም ባለጉዳዮችና በተለያየ የስራ ክፍል ባሉ በባለስልጣናት መካከል ገብተው ለሚጫወቱት ከበድ ያለ የጉዳይ መግደል ስራቸው ሁሉ ሞተር የሆነው አቶ ደምስን ማጣት ብዙ ነገር እንደሚያጎርልባቸው ያውቀዋልና ከድንጋጤው እኩል ለደህንነቱን ፈርቷል። ሲያምጥ ቆየና መርዶውን ለናዶ አረዳው። ናደው አቶ ደምስን የማይሞት ፍጡር አድርጎ ያስበው እስኪመስል ድረስ ምታውን ለማመን ተቸገረ። ቆይቶ መልእክቱ ትዝ አለው። እንደ መዝለል ብሎ ከተቀመጠበት በመነሳት ለሊት በአቶ ደምስ ቁጥር የተላከለት መልእክት ለምታው አሳየው። ከዛች ቅጽበት በኋላ በምታውም በናደው ልብ ውስጥም የነበረው ትልቁ ፍርሃት ተረኞቹ እኛንን ማን ነው የካድን፣ እንዴት አድርገን ሳይቀርሙን እንቅደማቸው የሚል ጭንቀት ገቡ። በአቶ ደምስ መሞት ምክንያት የተሰማቸው ሐዘን አፍታም ሳይቆይ ብን ብሎ ጠፍቶ እንዴት ራሴ ላድን ሆነ ሐሳብና ጭንቀታቸው። አቶ ደምስ ቤት ያለችው የአቶ ደምስ እህት ብቻ ነች። በሌላ ሰው እንድትሰማና ወደ ስፍራው እንድትሄድ በማድረግ እነሱ አለቃቸው ሞቶ ተገኘ ወደ ተባለበት ቦታ እንኳን ድርሽ ሳይሉ ከዛ ይልቅ ዞር ማለፍ ፈለጉ። ከከተማው መውጫ ላይ ወዳለ አንድ ሌላ ሆቴል አቀኑ። ድንጋጤው የሁለቱንም አፍ ለጉሞታል። ከንፈራቸው ደርቋል። ፊታቸው ነጥቶ ገርጥቷል። በሆቴሉ አንድ ክፍል ውስጥ ተቀምጠው በውስኪ ላይ ሲጋራ እየማጉ በሲጋራ ላይ ውስኪ እየጨለጡ አንዱ አንደኛውን የተጠራጠረ በሚመስል ሁኔታ በዝምታ እንደተፋጠጡ ቆይተዋል። ትናንት የት ነበርክ? የት አደርክ? ደምስን ለመጨረሻ ጊዜ ምን ሰዓት አገኘከው? ከማጋ ነበርክ? እየተባባሉ አንዳቸው ስለ አንዳቸው መረጃ በመጠየቅ በመካከላቸው ያለውን ጥርጣሬ አጥርተው እንደጨረሱ ምታው ወደ ሱዚ ደውሎ አብራው እንዳላደረች ብትነግረውም ስለ አቶ ደምስ መሞት ምንም ፍንጭ ሳይሰጣት ከተሰናበታት በኋላ በዛ ሰሞን ከአቶ ደምስ ጋር አብራ እንደነበረች የሚገልጽ መረጃ ከመኖሪያ አድራሻዋ ጋር በሌላ ሰው በኩል ወደ ፖሊሶች እንዲደርስ በማድረግ ያስያዛት ምታው ነበር።
ما نو فكر بفردو آلا يا أتو دمس قدين يا ما فلا لقنا يونجي المرمرون سرا يمجم مريك أنولو ملاين درسة كساعت عشر عند ساعة البورتي كربلت يا كفلو عليك مرماري بوليسو يا قدي يوفا سا مليون دميشل بزونا قرو تشيمي تاكموت ودزي دلا سابنو قدي يوفا تفتسم ببت لليت زابي توستكادرو سووش محل سوستو لليت بيوتم كاولوم كارمو يوتو قدلا سابنو فكر بفردو كسو تكتلو يوتوت ولد سووش بالنا ميستو تشيونو زمرت اياك عاكا كفلا عقر ماتونو زابي تيادروت يي فكر بفردو يتبالا قدلا سابقن امتيق باسم تالتاوكب عندت مالت مكنياتو من دنو متوكيو لاد راشاو ويمسل كيلم بهج راش يبيتو تنقاكي قروم نبر متوكيو ممزقب بچاسي هون كوبي مارغنا ميازاچو قروم بيهونم نگرغن كفل يازو سو زي متوكيو كاللو غا بفصو ميگنان ميمساسل عينت سون دالوني نگرون كتبقو جمرو هلوم بساعتو سرالي نبرو تطرطاريوش ناچو سلازي سو ملك يتايق ناچو بمولو دريت ساقور رجم سيمنا تقور يشراب كوفيا عندهم تقور رجم كابورتي لبسان دونانو متوكيو لألو فوتو سنناس عياتشو بچراش السون دالون نتناقروت يميقرمو متوكيو سيقبلوت فوتو الناس ويون على مقنا زباتشونو لاليت كازات اين ساعت بوالا كاقبيون دو تال تملسن لكفلو يكفلو يسابقن يامسكنو يام ياملاكتو ماشي كلون دميساكر قطن ياسلالونا تلوكون فسموسكيوتا غفارقو مكفلونو مكنياتهم سراون تشرسو كفلون كفتتتو قلفون برلايس تولايشون يدو يا مالتا يملسن مالتنو لكفلو يكفلو يسابقن يامسكن يام ياملاكتو ماشي كلون دمي الساكار قطن ياسلالونا تلوكون فسموسكيوتا غفارقو مكفلونو مكنياتهم سراون تشرسو كفلون كفتتتو قلفون برلايس تولايشون يدو يا مالتا يملسن مالتنو لامسكن كفلو بيازبت بكفلو سايدر بولتنيو كان عرو كاري سوست كان يالو لا يملس ميدو منغرن نغر جلسن سوزي تبالتشو سيت بسطتشو قال مسرت يان كان ماتا مواش دولولات متاو بلاو نو يقرچو اسوان يطبق بر سايزغا اندميتنيا ارغتنيا سله نبر نو تكتاتلو گلوت يدو متوقيو هگاين دالونا درسنبتال يسويو مسلنا متوقيا لا يلو فوتو فصمو عالم مساسلو نغرون وسبسب ادرغوتال تككلنيا سمو فكر بفردو سلمونو ماراگاگچا يلم عالم مرماريو يكفلو علافي يبالو سويو ما نده نبر سسما انكوان قدلو نيالكوت سيلو مرماريو پوليس كوو بلو علاقو لأ فتتا زاري سموو سلنگر بلو كأن داتو دمسن تنققو كمياقو پوليس يسموو مرجال مرماريو نگرو مرماريو پوليسو ككفلو علافي يسموو قود ياتو دمسن قدائل ماغنيت بزو مركم اندلي لبت بياسا سووم لالك اوغن ياو نيا قدائو لماغنيت سراچن مكتلاچن قدنو قدي من تارقوال الو አዎ ነገሩን አልኩንጂ ወንጀለኛውን አጣርቶ መያዝማ ግዴታችን ነው አለ ክፍሉ አላፊ ያቶ ደምስ አባሎች አውራው ሲመጣ መንገይ በተናል እንዲሉ ትርምስ ምሳቸው ወጥቷል ያንዳንዳቸው ያቶ ደምስን ማሞት ከሰሙባ ቀጽበት አንስቶ እርስ በርስ መተማመናቸው ወደመ አንዳቸው ላንዳቸው ለመታዘዝ የነበራቸው አስገዳጅ መረ ኃይሉ ከሰመ በዛምት ከራሳቸው ህይወት ለመታደግ ጥቅማቸው ለማስተበቅ በየፊናቸው ሂሳብ መስራት ጀመሩ እንዴት አድርጊ የተለያየ ቢዝነስ አጋሮቻችን ጋር ያለውን ተሰብሳቢ ሂሳብ ተቀብዬ የግል አካውንት ውስጥ አጭቃለሁ እንዴት ገና ወደ ጥሬ ገንዘብ ያልተቀየሩ በተለያየ ድብቅ መጋዘን ውስጥ ያሉ በኮንትሮባንድ ያስገባናቸውን ቁሳቁሶች ወደ ገንዘብ ቀይሬ ለብቻዬ ውስጥ እንዴት አድርጊ ያቶ ደምስን ቦታ ተክቼ የግሩፑ ፈላጭ ቆራጭ ልሁን ያንን ለማሳካት ማን እንቅፋት የሚሆንብኝ አለ ማንንስ ላስወግድ የሚል ቀመር ውስጥ ለመግባት ያለቃቸው ሬሳም አፈርስኪ ነሳ እንኳን መታገሳልቻሉ ላለመቀደም መሽቀዳደም ጀመሩ ቴዲ ባቶ ደምስ ቁጥር የላከ መልእክት የጥርጣሬ አቅጣጫቸው የበታተነባቸው ምታውና ናደው አንድ አይነት አቋም መያዝና መስማማት አልቻሉም ነበር ከስራቸው ካሉት ሶስት አባላት ቢያንስ በአንደኛው እንደተካዱ እርግጠኛ ሆኗል ማንኛው እንደካዳቸው ለይቶ ማውግን ጊዜ የሚጠይቅ ጉዳይ ሆኖባቸዋል ጊዜ መስጠት ደግሞ መቀደም ሊያስከትልና እነሱም ተራ በተራ ሊያስመጣቸው እንደሚችል በማሰፈርቷል ለዚህ እንደመፍትሄ ባቶናዶ በኩል የተነሳው ሐሳብ ከነሱ ስር ያሉትን ሶስቱንም መረምረምና ማስወገድ ብቻና ብቻ ነው ያለን ፈጣን አማራጭ ያ ነው ይላል ከግሩፑ በአሰላሳይነቱ በተንኮል ቀማሪነቱ እንዲሁም በመፍትሄ ሐሳብ አፍላቂነቱ
باتو دمس بمودد قدمي ميسطو اتو متاو بنادو حساب چرسو ليسما مالچالم كاديو ليتن موقنا ياسقاين علق على ماسجدل انيانم ترا بترا لماسوغد كمان غابرو يسراندون لمان مرجم اسالفو اند ستبن طيقشال نبر جميل يمكراكي حساب اتو نادو አልተቀበሉ የውልምታው አሁንም ተለው ለማድረግ አንደኛ ጊዜ ሁለተኛ መረጋጋት ሶስተኛ ከስጋት ነጻ መሆን ያስፈልጋል እኛ ደግሞ በትንሹ በዚያ አመት ብቻ ከስንቱ ጋር ከፍ ያለ ቁርሽ ውስጥ እንደገባል ሉቅጠርል አንደኛ በቅርብ በዚህ ወሩ ከዛ የውጭ ምንዛሪ ቢዝነስ ላይ አብሮን ሲሰራ ከነበረው ደቡብ አፍሪካዊ ጃንግ ጆንጋ አለቃ ምን ያህል ቁርሽ ውስጥ እንደገባ ታውቃለህ ሁለተኛ ማንዋስ ንክተነው ብዙ ብር የጠየቀነው ባለስልጣን እንባምባ ያለው ነው ያንን ብር ከፍሎ የተገላገለ ሶስተኛ አያቺ በማሲንቆዱስ ደብቆ እንደማሳለፍ ከፍ ወዳለ ደረጃ ተሻግራ ባሺ ዙውር አብራን ይሰራቸው ካዛንቺስ አዝማሪ የራሷ ግሩፕን እስከማደራጀት የሚደርስ አቅም ፈጥራ እንደነበር አትርሳ ራሳችንን አድነን እሷን በገንዘብ አስመስከረንባት ዘብጥያ ያወረናት በዚያ አመት ነው አራተኛ ያ በስንት ሚሊዮን ብር የሚገመት ኮንትሮባንድ ኬላ ላይ እንዳያዝ ያደረገው የክፍለ ሀገሩ ፖሊስ ኮሚሽነር ቃል ከተገባለ ክፍያው ውስጥ ግማሹ ብቻ እንደተሰጠውና እንደተናደደብን እንደዛተብንም አትርሳ አምስተኛ ተመሳጥረን ቦታቸውን አሽጠን ባዶ ያስቀርናቸው ሶስት ግለሰቦች ያን የተሰረቀው ማሽን ሊገዛን ግማሽ ሚሊዮን ብር ቅድሚያ ከፍሎ ይሸመጠጥ ነው ግድያው ደግሞ ከነዚህ ያልፈም አለቃን ለመግደል ግን ያለቃን ደካማጎን የሚያውቅ አንድ አባላችን መረጃ ሳልፎ እንደሰጠ እርግጠኛ ነኝ እሱን ለይተን ለማወቅ ስንዳክር ለምሳሌ ደፋሩን ጠርጥረን سنከታተል አሳልፎ ይሰጠን ዋርድያው ቢሆን ሳናውቀውና ሳንደርስበት ሊቀርመንና እኛንም ተራ በተራ ሊያስበላን ይችላል ያለው አማራጭ የማናውቀውን ገዳይ ለይቶ ለማወቅ ከመዳክራችን በፊት የምናውቃቸውን ሶስቱን መጥረግ ብቻ ነው ሬሳቸው እንኳን ደብዛው እንዳይገኝ አርገን ማጥፋት አለብን በቃ አለቀ አለ አቶ ናደው ገብቶኛል ስጋት ደሞም ተገቢ ስጋት ነው ነገር ግን አንተ ካልከው ብዙ ማይረቀው የኔ ማሳብ ደግሞ ልንገር እንዳልከው አንዱ ለይተን ለማወቅ ጊዜ ሊገል ይችላል ግን በቀጥታ ከማሶገድ እኛ በአካል ሳናገኛቸው በጃዙር በተከፋይ ጋንግስተሮች በኩል ሶስቱንም በየተራ በማሳፈን ለየብቻ አንድ ስውር ቦታ አስረን በማስገባት ያደረከውን በሙሉ ደርሰንበታል አንተ ነህ ካርከን ባንተ ብቻ አንቆም አንተንም ሙሉ ቤተሰብም ነው የምናጠፋችሁ አለቃም በማን እንዳስገደል የትኛው ቢዝነስ አጋር ሊያጠፋ እንደሚፈልግ ከነገርከንና ጠላታችንን ካወቀን ባንተ በኩል ለነዛ ባላንጣዎች የተዛባ መረጃ በመስጠት እነሱ እንድናጸዳና ራሳችንን እንድናድን ከተባበርከን ብቻ ነው አንተም ዘመዶችህ የሚድኑት ይያልን ለማወጣጣት ብንሞክር በርግጠኝነት ካዲው እናገኛለን አለቀ ከዛ ሞሰድ ያለብነን መጃን እንወስዳለን ሁለቱ ታማኞች ከኛ ጋር ስራቸውን ይቀጥላሉ ሶስቱንም ማጥፋት ግን አንደኛ የጠላታችን ማነት ለማወቅ ምናደርገው ሙከራ እንዳይሳካ ከምንጭ ማድረግ ነው ሁለተኛ ከኛ ጋር ለብዙ አመት ይሰሩ ሁለቱም ታማኞች አብሮ መጨርገድ ልክ ካለመሆኑ ባሻገር ቀጣይ ቢዝነሳችን ላይ የሚኖረው ተጽዕኖ ከባድ ይሆናል መሆን ያለበት ይሄ ነው ምናደርገው ይሄንን ነው በማለት ደምደምና ዝም አለ ናደው ሐሳብ እንዲሰጥበት እድል ሊሰጠው አልፈለገም ሐሳብ እንዲሰጥ እድል ያልተሰጠውናዶ በውስጡ ብስጭት ተጫረ ግጭት ነጋገርናል ነበር እንዴ ሐሳቡን አቀረቡ የኔን ሐሳብ ለመስማት እድል መስጠትና ክፍት ማድረግ ሲገባው መሆን ያለበት ይህ ነው ብሎ መደምደም ምን ማለት ነው ራሱን በደምስ ቦታ እየሾመ መሆኑ ነው አለቃቹ ነኝ እኔ የምለው ይፈጸማል ይያለኝ መሆኑ ነው እንግዲያው እንተያያለና አለ በውስጡ ጠላተ ብዙ አሳዳጅና ገደዩን ብዙ ነውና በዛ አመት ውስጥ ከነሱ ጋር የተጋጩና ያልተግባቡ የበደሏቸውና ያሳሰሯቸውን በሙሉ ሲጠረጥሩ የቴድሮስ ሚስት ህይወትን ግን የማያውቋት ያለ ረስቷት ትዝም አላለቻቸውም ነበር ያቺን ተስፋና ህልሟን አጨልመው ራሷን ለማጥፋት እስክታስብ ማትቋቋመው መከራ የጫኑባት በመጨረሻም ትዳሯን ልጇን ባሏን ቤተሰቦቿን ስሯን ሁሉ ነገሯን ሜዳ ላይ በትና ለመጥፋት እንድትወስን ያደረጓትን ህይወትን ያደረጓትን ባይረሱትም በእነሱ አይን እነሱን ለመጉዳት የሚሆን አቅምም ድፍረትም የላትምና ለመጣጣር እንኳን አልበቃች በናዶና በመታው የተጠርጣሪዎች መዝገብ ውስጥ ቦታ አልነበራትም እሱ በህይወት ይያለ አይደለም ገለዋን ቀሚሷን የማያስነካ ለሚስቱ የደገሱትን የቁም ሞት ቀልብሶ አንድ ባንድ የለቃቀመ ከመረገጽ ሊያጠፋቸው የተነሳው መከታ ባል እንዳላት ሰዓት ለብሶ ሰዓት ጉርሶ እንደሞጥላ በዙሪያቸው ያንዣ በበመሆኑ ቢነግራቸው በማስረጃ ቢቀርብላቸው እንኳን የሚያምና አይመስሉም
ሌላው ደሞ ናደው አለ ምታው ስልክ ሲደዋወልና ያለውን ሁኔታ ለማጣራት ሲሞክር ቆይቶ ላቶ ደምስ መሞት ቀዳሚ ተጠርጣሪ ፍቅር በፍርዱ በሚባል መታወቂያ የሚንቀሳቀስ ሰው እንደሆነና እዛ ቤት አልጋ ያዘው ግድያው ከመፈጸሙ በፊት ባለው ቀን መሆኑን መረጃ ሰምተው ሌላው ምን መሰለህ አለው ናደው ከዚህ በኋላ እኔና አንተም ለተወሰነ ጊዜ ለመነጋገር ከመገናኘት በቀር አብረን አንድ ቦታ ብዙ መቆየት ያለብን አይመስለኝም አንተ መስራት አለብኝ ብለህ ካሰብከው በተጨማሪ በፍጥነት ማድረግ ያለብህ አንዳንድ ነገሮች አሉ በፍጥነት ሁሉም አባል የሚያውቀው ኢሜል የለፍ ቃል ሁሉ ይቀየር ባቶ ደምስስም የውጡ ሲም ካርዶችን አዘጋ በየቀኑ አዳዲስ ነገር በሚፈጠርበት በዚህ ወቅት ያንድ ግለሰብ መሞት አሳስቧችሁ ያን ያህል ጠልቀው ምርመራ ያደርጋሉ ብዬ ማሰብ ይከብደኛል ፖሊሶቹም ቢሆን ስለዚህ በራሳችን መንገድ የጠላታችን ማንነት ለማወቅ ጥረት ማድረግ አለብን በፍጥነት ከሴፍቲ ፔንሽን ጋር አናቀኝ ያሉን ጻዎች ላይ ካሜራ ካለ ይጣራና ይኖራል ብዬ አስባለሁ በርቀጠኝነት ሰዎችን ኮንታክት በማድረግ የትኛውን ያህል ክፍያም የሚያስፈልገው ክፍያ ተፈጽሞ ያለፉት ሁለት ቀናቶች በካሜራው የተያዙ ያከባቢ ተንቀሳቃሽ ምስሎችን ለማግኘት ሞክር ሲያው ለነገሩ ግድ ማግኘት አለበት እሺ አለቀ ብሎት ወጣ በሰላቅ ምታው ግን አላስተዋለ ከዚህ ቀደምም ቢሆን ምታው ሐሳብ ያመጣል አቶ ደምስ ያዛል በናዴ ይፈጸማል የተቀየረው ነገር በመታው ቀጥታ ይሄን አድርግ መባሉ ነውና ያስሜት በናደው ጭንቅላት ውስጥ ይኖራል ብሎ ያላሰበው መታው የናደውን ስላቅ ልባላለም ናደው ግን መታው ራሱን በአቶ ደምስ ቦታ በመሾም ትዛዝ ሊሰጠው የሞከረ መሆኑን በማሰብ ማን እሱን ይበለኝ እኔ በታች እሱን አዛዥ እኔ ታዛዥ አርጎ እንዳስቀምጠን ነው ያለ ሽባቄላ ነገ ደግሞ በቢዝነሱም ላይ እኔን ፈላጅ ቆራጭ ማለቷ ማይቀር ነውና እና ያለ እያለ ነበር ወጥቶ ሄደው ወዲያው ቀሪዎቹን ሶስቱን የቡርኑ አባላት ምታው ላይ ሊያዘምትባቸውና በግሩፕ ውስጥ የሚቀናቀነው ምታውን ላንዴና ለመጨረሻ ጊዜ ሊያስወግደው አጋጣሚውን እንዴት መጠቀም እንዳለበት አውጠነጠነ ሶስቱም ይወገዱ ያለው እሱ ሆኖ ሳለ አቶ ምታው በአቶ ደምስ ግድያ ውስጥ አንደኛቸው አሉበት ብሎ ስላሰበ ሊያጠፋቸው ቅድ ያወጣ እንደሆነ በምን መልኩ ቢነግራቸው ሊያምኑት እንደሚችሉ አሰላሰለ ጊዜ አላጠፋም ሶስቱንም መነጋገር አለብን ብሎ ጠራቸው ምታው የሄደበት ያለበት አቅጣጫ ልክ አይደለም ብሎ ስላመነና እነሱ ላይ ጉዳት እንዲደርስ ለማይፈልግ እንደጠራቸው ምታው ከሶስቱ ማል ባቶ ደምስ ግድያ እጅ ያለበት ሰው አለ ብሎ እንዳመነና እርምጃ ለመውሰድ እንዳቀደ ማንነቱን ለይቶ ለማወቅ ጊዜ ስለሚገድል ሶስቱም ላይ እርምጃ ወስዳሉ ብሎ ሲናገር እንደሰማው ፍርሃት ያሳበደው ያበደ መስሎን እንደታየው ሲነግራቸው ሶስቱም በመደናገጥ ናደው የሚያወራው ለማመን በመቸገርም ስሜት ውስጥ ሆነው እርስ በርስ ተያዩ ያንን ያስተዋለው ናደው ፈጠን ብሎ ይገባኛል ለማመን የሚከብድ እብደት ነው ነገር ግን ጉዳዩን ከራሱ ከእብዱ እንድትሰሙት አድርጋለሁ በማለት ወደ አቶ ምተው ስልክ ደወለ ድምጹ ለሁሉም እንዲሰማ በማድረግ ሄሎ ምቴ ያልከኝ እነዛ ህንጻዎች የካሜራ ቅጂ ለማግኘት ሰዎችን ኮንታክት አድርጌ የውለቀኑን ለይተው በማውጣት ሊሰጡኝ በክፍያ ጨርሰናል ነገር ግን ጊዜ ይፈልጋል ትንሽ ታገስ እያሉኝ ነው ሌላው ደግሞ ቀደም እነዛ ሶስቱን አባሎቻችን በተከፋይ ወመኖች እያስጨመደድን እርምጃ ስለመወሰድ ያነሳው ሐሳብ እንዴት ወደ ትግበራ እንደምንቀይረው ሳናውራበት ነው ከተለያየ ነው አንተ ራስህ ትሄድበታለህ ወይስ እኔ ልስራው አሎ በናደው ከዳለው ብሎ ቅንጣት ታክል ያልተጠራጠረው ምታው ግድ የለም ምቴ የነሱን ጉዳይ ለኔቶ ምንም መረጃ ሳይደርሳቸው አስለቅምኔ ማደርገው ለማድረግ እቅድ ማንንም የትና መቼ ማስያዝ እንዳለብኝ ወስኝ ጨርሻለሁ በትግበራው ላይ የምትጫወተውን ሚና ነገ አለቃ ከመቀበሩ በፊት እናወራለን አንተ ያልኩን ነገሮች በተለይ የካሜራውን ነገር እንዲያፈጥኑልን የቻልከውን አድርግ አሎ ሶስቱም ሰሙ ወዲያው ምታው ሳይቀድማቸው ሊቀድሙት ማሴር ጀመሩ ምታው ምንም መረጃ ሳይኖረው የራሱ አባል ለእርምጃ ላለመውሰድ ቢያንስ የካሜራውን ቅጂ ለማግኘትና ከዛ አሊያም ከፖሊሶች የገዳዩ ማንነት የሚያመለክት መረጃ እስኪያገኝ ላለመቸኮልና የተወሰነ ቀን ምንም ከማድረግ ለመቆጠብ ከራሱ ጋር ቢመክርም ሊያጠፋችሁ ነው የተባሉት ሶስቱ አባሎች ከአቶ ደምስ ቀብር በኋላ ማታ ላይ ምታው ላይ እርምጃ ለመውሰድና ሬሳው እንኳን እንዳይገኝ አድርገው ለመሰወር ቅር ነደፉ ቴዲም ለቅሶ ቤት ለቀስተኛ ፊት ማንም ምንም ያደርገናል ብለው ስለማያስቡ ቢያንስ አንደኞቹን ለመቀነስ ምቹ አጋጣሚ መሆኑን በማሰብ ደጀኔ ቤት የሌለበትን ሰዓት ጠብቆ ቀን ላይ አንድ አፍታ በመውጣት ወደ ቤቱ በመሄድ ከደጀኔ ጋር አብሮ ሲኖር የነበረውና እረፍት ወስዶ ቤተሰቦቹ ጋር ሄዶ ትራፊክ ሙሉ ልብስ ከነኮፍያው ከነፊሽካው በመውሰድ ትራፊክ መስሎ ለቅሶ ቤቱ አካባቢ በማድፈጥ ስራውን እንዲሰራ ዝግጅቱን ጨርሶ እስኪመሻሽ እየጠበቀ ነው
لاتو دمس يسد اجي مجرشاو كتروسوس كان كارتو تال لما تفاعت زيجي سواني جرسا جي هوت لما جرشا جزي مويالي كالو عقوتو عقا دولا ما رات بتفلقم يما جمريا قداجون جرسو دبيت كقباوالا كانو سكيمش مشتو مسكينة غا بادلفو كانات كنبروني تابتا دي يملكو لسا كوند كبيت سيوتا ما سادلفو غراق غابتوات بزاوني تاس كمشن دمي كتلاس جنكواتال አቶ ደምስን ምን ብላ እንደከተረችው ቢያውቅም መሞቱን ሊነግራት ባለመቻሉ ያዘነ ዋንኛው አሳዳጅሽ ሞት አርግሎ በተወሰነ መልኩ ፎይታ እንዲሰማት ማድረግ ባይችልም ንጻ ሆኖ ይያወራት ደስተኛ ፊት ያሳያት ፊልም አጠገቡ ተቀምጣ ሆና እንድታይ ያደረገ እቅፍ አርጓት ሁሉ እቅፍ አርጓት ሲያድር ያኔ ሞቀ ፍቅር ልታጣው ልትለየው ልትሄድ ልትጠፋ መሆኑን ማሰብ የውስጥ መሟን ሲያብሰው ደሰሞኑ ሁሉ ችላ በለኝ ታታዬ ተው ሆዴን አታብሰው ተው ይበልጥ እንደረበሽ ይበልጥ እንድታመም አታድርገኝ ብላ ለተለምነው ትንሽ ይቀራታል እንባም ያቀራታል ጉያው ውስጥ ድብቅ ትላለች አይኗን እንዳያየው ቦልተኛው ቀን አይደለም ከቤት ወጣ ምትጠፋበት ሞያሌ ካለው ዘመዷ ጋር ምትደዋወልበት ጊዜ የምታገኝ ያልመስልሽ ያላት ህይወት ባሏን ሂድ እንጂ ወጣ ብላ ተመለስም እንዲያትለው ነገር ቸግሯት ስትቁነጠነት ቆይታ ከደጀኔ ጋር ይጀምራችሁ ትራለቀ እንዴት አታይ የመጀመሪያው ዙር ጨረስን ያልከኝ ምስሉ ነበርኩ አለችው ጥያቄዋ ምን መልክት እንዳዘለ ይገባው ቴዲ አላለቀም ህይወቴ የመጀመሪያው ዙር ጨረሰን ልከንላችኋል ለዛ ምላሽ እንዲሰጡን ቀሪውን እንጀምራለን እስከዛው ውስን ቀናት አሉ ያው ማራፋችን አይቀርም አላት ውስን ቀናት ማለት ምናልባት 5 6 7 ወይ 10 ቀን አላት ደነገጠች ሆነ ብሎ ነበር እንደዚህ ያላት አጎቷ ጋር ለመደውል ምን ሰበብ ነግራው ወጣ ብላ እንደምትመለስ ያሰላሰለች ቀን 8 ተኩል አካባቢ ከደጀኔ ቤት የትራፊክ ልብስ ለመውሰድ መጣዩት ያልቆይምሽ ብሎ አትወጣ ህይወት አጎቷ ጋር ደውላ ባጭሩ ቢሮዋ ወደዛ አካባቢ ወዳለ አንድ ቅርንጫፍ ለሥራ እንደሚልካትና ካንዶይ ከወለቀም በኋላ ወደዛ ስትንቀሳቀስ እንደምትደውልለት ብቻ ነበር የነገረችው ዝም ብዬ ለመጣ ነው ብትለው ምናልባት ሄዳ ጠይቃው ስለማታውቅ ያልተለመደ ነገር ሆኖበት እኔ ልትጠይቅ እዚህ ድረስ አትመጣም መቼስ ብሎ እንዳያስብና በሰላም ነው ብሎ ወደ እናቷ እንዳይደውል ለማድረግ ነው ቀለል አርጋ ምናልባት ማለት ያለ ነገረች ቴዲ አመሻሹ ላይ አቶ ደምስ ቤት ለቅሶ መድረሳቸው እንደማይቀር በመገመት ከመሃላቸው አንዱን በተለይ በተለይ ግን በልጁ ላይ ዛቶ አቶ ናደውን ባገኘው ብሎ እየተመኘ ከቤት በተለመደው አለባበስ ቆጣ በኋላ መኪናውን አንድ ጭርና ጭልም ያለውታ ላይ አቁሞ ፊቱንም ልብሱንም ቀየረ ከላይ እስከታች የትራፊክ ልብሱን ከነኮፍያው ገጭ አድርጎ ወደ አቶ ደምስ መኖሪያ ቤት ከነፈ ሶስቱ አባሮች ጌራ ደራራና ኪዳኔ መታውን በዛች ምሽት ስኮዳኛው ሊያሰናብቱ ተማመለው በለቅሶ ቤት ታደሙዋል መታውና ናደው ከቀብሩ በፊት ጧት ለመገናኘት ቀጠሩ ነበርቸው ቢሆንም ናደው በካሜራው ጉዳይ ለመነጋገር እንደሄደና እንደማይመቸው ገልጾ ቀብሩ ስንት ሰዓት ነው ብለዋል እዛው ንገናኝ ምጤ አለው እሺ ጥሩ እዛው ንገናኛለን ነበር ያለው የተደገሰለትን የማያቆም ታው ቀብር ላይ ተገናኙ ቀብረው እንደተመለሱ ድንኳኑ ስገብተው ከተቀመጡ ካያዴ ቀባላ ሶስቱም አባሎች በድንኳኑ መኖራቸውን ያረጋግጠው ናደው ስልኩን ወጣ አድርጎ በመመልከት ፈጠን ብሎ ወደ ኪሱ መለሰና ወደ ጆሮ ጠጋ ብሎ መጣው እዚህ ጠብቀኝ አብረን እናመሻለን ባለ ካሜራዎች ናቸው ዛሬ ጨርሰልኝ ብየው ነበር እሱን የደወለው ብሎ ተወጣ ነገር ግን አልተመለሰም አቶ መተውም ስራ ላይ ነው ብሎ ስላሰበ መጣው ብሎ ተበዛው መቅረቱ ላይ ትኩረት አላደረገም ከዛ ይልቅ ከዛ ቀን በኋላ ለቅሶ ቤት የሚባል ነገር ድርሽ እንደማይልወስኖ ስለመጣ ፍራሽ ላይ ወደ ተቀመጠችው ወደ አቶ ደምስ ተጀርባ ጠጋ በማለት ያወራት ጀመር ከጀርባው ጥግ ላይ ጊራና ደራራ ድፍጠዋል ምናልባት መታው ያሰማራቸው አፋኞች ካሉ በሚል ኪዳኔ ከዚህ ቀደም ይዞት በማያውቀው ሌላ መኪና ውስጥ ሆኖ አካባቢውን ይቃኛል ቴዲ ከመድረሱ በፊት ራቅ አርጎ መኪናውን በማቆም ስልክ ያወራ በመምሰል በዝግታ በለቅሶ ቤቱ ትይዩ ባለ ሌላ መንገድ የሚያልፍ መስሎ ቅኝት አደረገ የግቢው በር ወለል ብሏል ግቢው ውስጥ ትልቅ ድንኳን ተጥሏል አራት ብፌ ነው ለቀስተኛው በሰልፍ ብፌውን ሲያነሳ ከሩቅ ይታያል
አለፍ ብሎ ጭለማውስ ቆም አለ። ካቶ መታው መኪና ውጪ አቶ ደምስና አባሎቹ ከሚዟቸው መኪኖች አንዷንም ማየት ያልቻለው ቴዲ ናደው አልመጣም ወይስ መኪና ቀይሮ ይሆን ይያለ ዘው ጨለማውስ እንደቆመ አሻግሮ ሲመለከት ከአንደኛው መኪና ውስጥ የተለኮሰ ሲጋራ ወደ ላይ ወደ ታች ሲልታየው ጠበቀው አጭሶ ቢጨርስም አልወጣም ውስጡን ሸከከው እዛ መኪና ውስጥ ያለውን ሰው ማንነት ለማወቅ በመጣበት መንገድ መመለስ ትኩረት መሳብ እንደሆነ አሰበና በሌላ አቅጣጫ ዞሮ ማየት የሚችልበት መንገድ ፍለጋ ከቆመበት ተንቀሳቀሰ በሌላ መንገድ ዞሮ በመቶ ሜትር ርቀት ላይ ሊታይ በማይችልበት ሁኔታ ቆሞ ዙሪያውን ቃኘና ተራመደ በትራፊክ ልብሱ ላይ ደረቡ ካፖርት የፊት ለፊት ቁልፍን በመክፈት ትራፊክ ፖሊስ መሆኑን በእይታ እንዲታወቅ በማድረግ ሲጋራ ሲጨስባት ከሩቅ ባያት መኪና ጎን ራመድ እያለ ሲያልፍ ሰውየውን ያውቀዋል ዘው ጭፈራ ቤት ካቶ ደምስ ጋር ሲገባና ሲወጣ ያየው ሰው ነው ስልክ እያወራ ነው ስልክ የሚያወራው ደግሞ ካናዳው ጋር ነበርና የቴዲን በዛ ጋር ማለፍ ከቆም ሳይቆጥር አካባቢው ሰላም ነው እስካሁን አልወጣ በጭራሽ ያመልጠንም ይጠናቀቃል አታስብ አዲስ ነገር ካለ ደውላለሁ እያለ ያወራል ቴዲ ጠጋ ብሎ ሊያጠናቀቀው ያስብና ዞር ሲል ከለቅሶ ቤት የሚወጡ ሰዎች እዛ አካባቢ ወደ ቆሙት መኪና ይመጣሉ እነሱን ሲያልፉ ከታች አቅጣጫ መንገደኛ ይመጣል ወዲያው ደግሞ ጌራ ጥድፍ ጥድፍ እያለ ኪዳኔው ዳለበት መኪና ሲመጣ የተመለከተው ቴዲ ጀርባውን ሸከከው ቦታው መንደር ማል ስለሆነ ከየት አቅጣጫ ማን እያየው እንደሆነ ማወቅ ከባድ ነው ሁኔታው ደስ አላለው የአቶ መታው መኪና ያለችበት ቦታ ከሁሉም ከቆሙት መኪኖች ነጠል ያለና ጭር ያለ ቦታ ነው በቅርብ ርቀት መኪና ውስጥ መቀመጥና መታውን ነጥሎ መከታተል እንደሚሻል አሰበ ተቻለ ተከታትሎ ብቻውን መነጠሉን እርግጠኛ ከሆነ በኋላ ከፊት ቀድሞ በመጠበቅ ትራፊክ መስሎ ሊያስቆመው አሰበ የሆነው ግን ፈጽሞ ቴዲ ከተጠበቀው ውጪ ነበር አቶ መታው ከለቅሶ ቤት ወጥቶ ራመድ እያለ ወደ ጀርባው እየተገላመጠ ወደ መኪናው ተጠግቶ ለክ የመኪናውን በር ለመክፈት እጀታውን ያዝ እንዳደረገ እንኳን ለአቶ መታው ቴዲ ምዛጋ ማድፈጡን ፈጽሞ ያላየው አንድ ወጣት ማጅራቱ አካባቢ ወጋው ተዝለፈለፈ ሊገል የመጣው ቴዲ ጭለማውስ መኪና ውስጥ ሆኖ ከሩቅ ያየው ነገር አስደነገጠው ያስደነገጠው ግን የአቶ መታው መመታት ሳይሆን መቺው የቱ ጋር እንደነበር አለማየቱ ነው መኪናው አናት ላይ ነበር ማለት ነው እንዴት አላየሁትም ማጅራቱን ወክቶት ነው ይመቶት ይላል ከሩቅ አቶ መታው ይወጋ በቡጢ ይመታ መለየት አቀቶት ወዲያው ቀደም ሲጋራ ሲለኮስባት ያያት መኪና መታ ከመታው መኪና ጀርባ ቆመች መጀመሪያ አቶ መታውን እየጎተቱ እዛችኛው መኪና ውስጥ አስገብተው ተፈተለኩ አቶ መታውን የመታው ወጣት እዛው ቆሟል ጌራ እየተራመደ መጣና በካኬታ ሸገ ነገር ሰጠው መሽው ከመታው ላይ የወሰደውን የመኪናውን ቁልፍ ሰጠው ጌራ የአቶ መታውን መኪና አስነስቶ የመጀመሪያዋ መኪና በሄደችበት አቅጣጫ በረረ መቺው እየተንጓለለ መጣና ራመድ ብሎ አንድ ጥግ ይዞ የቆመች ሞተር ሳይክል ላይ ፊጣለ ሄልሜቱን አጥልቆ በሌላ አቅጣጫ ተፈተለከ ቴዲ ሁሉ ነገሩ አይን ሆኖ አፉን ከፍቶ ቲያትሩን ሲመለከት ቆየና በረዥሙ ተነፈሰ እርስ በርሳቸው እየተባሉ መሆኑን ሲያስበው የተሰማውን ስሜት የተነፈሰው ቀና ብሎ አይፈጣሪ በማለት ነበር እሱ ከፈጸመው በላይ ባየው ነገር ልዩ ደስታ እየተሰማው መኪናውን አስነስቶ በሌላ አቅጣጫ ወደ ቤቱ ከነፈ ልብሱን ቀይሮ ወደ ቤቱ እየገባ በዛ ሁሉ ትዕይንት ውስጥ አቶ ናዶን አለማየቱ ጥያቄ ፈጠረበት ቴዲ ቀጣይ ስራው እሱን ማደን እንደሆነ እያሰበ እርስ በርስ እየተባሉ ስለሆነ የሚስቱን ጉዳይ ቸል እንደሚሉትና ማስረጃውን አሳልፎ ለፖሊስ ሳይሰጡ የቀሩትን ለቅሞ ለመጨረስ በቂ ጊዜ እንደሚኖር አሰበ ልክ ከምሽቱ 6 ሰዓት ላይ መታውን ገለው ከነመኪናው እንደሰወሩት በስልክ የተነገረውን አደው በደስታ ስካር አቅሉን ሳተ ጮክ ብሎ ከናንተም ማል አንድ ሰው ብቻ ነው መቅረት ያለበት በማለት ዛተ ማድረግ ያለበትን ለማድረግ ራሱን ከቀሪዎቹ አባሎች ለተወሰነ ጊዜ መሰወር እንዳለበት ቀድሞ በወሰነው መሰረት ቢያንስ ለአንድ ወር ተደብቆ ለመኖር ወደ ወሰነበት ቤት ለመግባት የሚያስፈልገውን ነገር በሙሉ ሲገዛዛ ያለው ናደው በመኪናው ጭኖ ወደዚያ ያቀናው ከለቅሶ ቤት እንደወጣ ነበር
كنا يو تمسرى بيتي ياتو دمسن مموت كرما يسمى تشوز عافية وسعينج ياني ياتو دمس يوتني مياتم دبتن يسيرا مربون شربون دجرسة يوترفت موت عطوان تكتلو ودمس رابيتو بممتات صحافيوان انا يمزقبيتون سراتنيا عمان النباري عقينيو عمان كان دامت بفيت كاليلا بوتا ودزا تزورو يمتا سراتنيا بمونو يمياكو نگر باينورم صحافيو عقين عطو دمس يوتن سياس چگراتن دكررم بدن بتاو قالج يان يوت يفرمت شبتن فايل كفيت لفيت زور را رقو بمدبك متبع بروت منيال نمي كفلاتش ونگرو عقبا باتشو ይህ ነገር ከሁለት ውጪ ማንንም መስማት እንደሌለበትና ምናልባት በመሃል መታበት ጠይቅ ምን ማለት እንዳለባቸው ነግሮ አስከትሎም ለዛ ትብብራቸውና ለሚስጥር ተባቂነታቸው በነፍሶ ከፍ የሚሰጣቸውን የብር መጠን በመጥራት የብሩን ቁጥር እንጂ ያንንም በማድረጋቸው ሊፈጠር የሚችልውን ችግር ለማስላት እንዳይመክሩ አድርጎ ከረቸማቸው ተሳካለት ገና ለያንዳንዳቸው ስንት ስንት እንደሚሰጣቸው ሲነግራቸው ሁለቱም ሳይነጋገሩ በውስጣቸው ብሩ የስንት ወር ደሞዛቸው ሊሆን እንደሚችል ማስላት ጀመሩ። በተናጠል ያሰሉትና አስለተው እንደጨረሱ ተያዩ። በአይናቸው ተነጋገሩ። በአንድ ድምጽም ተስማምተናል አሉት። ተሰናብቷቸው እንደወጣ በድጋሚ ተያዩ። አስበሽዋል የስንት ወር ደሞዝ እኮ ነው አላት። ጻፊዋ ጻይም እሷም በደሞዟን እንዳሰላችው የነገረችው ሳቀች። አቶ ደምስ ለሞክር ካልተሳካ ተዋለው ስለላላቸው ብቻ ነገሩን አቅለለው ነበር የተመለከቱት። ፋይሉን ከመዝገብ ክፍል አውጥተው ዞር በማድረጋቸው ብቻ ያን ያህል ገንዘብ ማግኘታቸው ከሰሩት ስራ የሚከፈላቸው ክፍያ ሳይሆን በአቶ ደምስ ለጋስነት የተበረከተላቸው ስጦታ እየሆነ ያህል ነበር የተሰማቸው። ሁለቱም ለአቶ ደምስ አዘኑለት። ለነሱ የታያቸው አንዱን ፋይል ለአንድ ክፍል አውጥቶ መሳቢያ ውስጥ የመደብቅ ዚግባ ማይባል ተግባር ነበር። ኪሱ ካበጠው ካቶ ደምሳብት ለዛች ቀላል ስራ የሚከፈላቸው ገንዘብ ገዘፈባቸው። ያቶ ደምስ ፍላጎት በህይወት ግትርነት ሳይሳካ ቢቀር የከፈላቸው መልሶ የሚነጥቃቸው ያህል ጌታዬ ሐሳቡ እንዲሰምር እርዳው ብለው ሊጸልዩለት ቃጣቸው። ማለቋ ይቀር ብሩም ማለቀ። ክፉዋል መደሽኝ እንዲቀኙ እስኪገደዱ purchase chess ያሉበት ያቶ ደምስ ብር ላንድ አፍታም ቢሆን የነበሩበትን የለመዱትን ህይወት አስረስቷቸው ካለቀ በኋላ ያሉበት እንዲያስጠላቸው በኑሮ ይበልጥ እንዲማሩ ከማድረግ በቀር የቀየረው ኑሮም ያባረረው ድህነት ማለምበረም። የህይወትና ያቶ ደምስ ጉዳይ ይሳካ ይሳካ ሳይሰሙ አቶ ደምስ መሞቱን እንደሰሙ ሁለቱም ውስጥ የተፈጠረው ስሜት ተመሳሳይ ነበር። ከፊል ሀዘን ከፊል ደስታ። ጻፊዋ ጻይነሽ ቀርመ የሰማችው ወዲያው ወዳማን በመሄድ አቶ ደምስ ሳይታመም ያደረበት ክፍሉስ ሞቶ መገኘቱን አረዳችው። ወይ ምን አገኘው ምን ይሆን ብሎ ሲጠይቃት ግን ትንፈሽ ብላ ማጣቀው ነገር መዘግዘግ ጀመረች። ለማሰብ ጊዜ ስትወስድ በምን ምክንያት እንደሞተ ለመስማት የሸኮለም ይመስለው አማን በምን እንደሞተ አልሰማሽም አላት። አልሰማውም ግን ያው ድንገት ከሚገሉ በሽታዎች ውጪ ከሆነ ከዛው ከቢዝነስ ስራው ጋር ተያይዞ አንዱ ደፍቶት ይሆናል ገብቶ ከተኛ በኋላ ሌላ ምን ይሆናል ብለ ነው። ሰውየው እኮ ከባድ ሰው ነው። ያይ ቀርሞ አለቃችን ከሱ ጋር የሰራው የግፍ ቢዝነስ ብቻ የዚችን ሀገር የሶስት ወር በጀት አይሆንም ብለ ነው። የህዝብን ባጠባይል እንግዲህ ቢቆይም እኮ ይፈርዳል። ይሄው ሳይበላው ደፈው ይዞት አይቀበር። ስንቱን ደምን ባ ያለቀሰ በሚያገኙ ብር ሀፍትና ንብረቱ ብቻ የሚከመር መሰለው እንዴ? ግፍና ኃጢያቱንም እየከመረ መሆኑን ቀድሞ ነበር ማሰብ። አቤት ሰው ሞታለው አይልመቼም እኮ። ይሄ ከመረው ብርን ሳይበላው ከነከም ኃጢያቱ ሞት ወሰደው በማለት ባንዴ ተገልብጣ ያቶ ደምስን ሬሳ በሐሜት መጋዟ ስትዘለዘለ የሰማዋማን ቆልዮ ተገፈፈ። እሱ ስለአቶ ደምስም ስለሰራውም የሚያቀው ነገር አልነበረምና ተባብሮ ፋይሉን ሲደብቁለት ያምብር ሰጠኝ ብላ ግንባሯ ላይ ስሙን ልትነቀስ ምንም ስካይቀራ ድረስ ያቶ ደምስን ስም ያነሳች ደግነቱን ቸርነቱን ለሷዛኝነቱን ያወደሰች ስታሞገስ ስታንቆለጳጳስ በሰማበት ጆሮ ሬሳው አፈር ሳይነካ ጥምብርኩሱን ስታወጣው የሰማው ከዛቹ ጻፊ ከጻይ መሆኑ ማመን እስኪሳ ነው ድረስ በተናገረችው ነገር ደንግጦ አፉን ከፍቶ ሲመለከታት አይታደረገችውና ስማ እኔ እኮ ጻፊ ነኝ የዚህ ምስራቤት እያንዳንዱ ምስጢር አታመልጠኝ
بني بكل ميل فوتن دب دبيت ميكابا بلوتي ميسترتو بالا قد يالك اغا كمقباتو بفيت بسوتون انيولا سيزرق في كويال قابتو عالك اسكفتو تسيو تاس انيولا يدن اندي يي يميلو يتدستو قرشا يتكفوم انباون انيولا رشتو كونو ميهدو سنتون ايتان اندالا يمن نالفو ايتان البلن بالنورا بابتشاكي دب دبي اوتاتو سيطلون تاياكي سلاي اللا تشمون نتوكب فتبالي لبتا اگر اندمائن ناكسو شازم بلن سننچو لسانا چنن زكتو بياس كمتو لسانو انزو قتبلو زينا كمسراتو چي عبا كان ناميلان يدلم بلن نوزم ميالو كان اسكي متا قاتنو طوجو وفرو سكيو تا عايتان اندالا يم بنالف منم مما نوك مسالن دي يكار مالاكا يمينك لينكالونا تنقلو هيدلن انجي باتو دم ساك انا بابارينت يسنتون بالاقود دي حق نتكو سنتون دم انبان داس لكسو انين يماكو ያለቃችን ትንሽ ቢቆይ ሌላ አይደለም የሐቅምባ ጎርፍ ሆኖ ነበር እዚህ መስሪያ ቤት ውስጥ ያለው በሙሉ ጥራርጎ የሚወስደን ጎርፉ ሳይመጣ ለቃችን ነቀለው አቶ ደምስ መች አርፎ ተቀመጠ ይሄው አዲስ የተመደበው አለቃችን ፊታል ሰጥ ብሎት እንጂ ያልሞከረው ነገር አለ እንዴ እሰይ እንኳን ሞተ አንድ ነቀርሳ ተነቀለላት እቺ ሀገር እነን አዲሱን ስራ አስኪያጅም በረብጣ ማሉ ሳይያበላሽው ድብናል ህያታ አባቱ አፍሩም ደሞ እኮ ሞተ ብሎ የሚያለቅሱም ይኖራሉ እሱንማ እያለቀሱ ሳይሆን እልል እያሉ ነው መቀበር ሞት ስትለው መጀመሪያ በተናገረች ድንገት አማን እየተከፈቱ አፉ ሳይገጠም አይኑ እንደፈጠጠ ፊቷን መልሳ ወደ ክፍሉ አሳተት ከጀርባ ሲመለከታ ቆየና ካቶ ደምስ ብር ተቀብሎ መዝገብ ቤት የገባውን ፋይል አውጥቶ ለሷ እንደሰጣት ሲያስቡ ከውን ሳይሆን ከጥልቅ እንቅልፍ በከፍተኛ ጩኸት ይነቃል ተንፈራቅጦ ወደፊት በመወርወር برمجيه كجربه تكلات بيروه قبطه فيتوان ملسه ومبروه لكوچن دالج كجربه ممتعاتون ساتاستول فيتلو فيتوه افتتوه مكومون ستاي دنگت تبلا هوي انت دمو كوتي ما يسامان دي من جزي تكتلي متا ستلو لما تأيك انجي لما ملسي ميون كالوالنا برومنا يا فايل يا فايل عمشلين ودبو تولو ملسو هندي من نوع من አለችው ምን ሆኖ እንደተደናገጠ ግራ ገብቷት ምን አማን ተላልች እንደ ኢማን ይሳትና እያለች ልጎመጎ ምን ይያልክ ነው ምን ሆነ አላውን ጤነኛ ልበርክ እንዴ ያቶ ደምስ መሙት ምን አስደነገጠ እንዴ ማ እኔ አማን እኔ ነኝ እኮ የሱሙት የሚያስደነግጠኝ አንድ ጊዜ አይደለም ለምን 10 እየተነሳ 10 ጊዜ ቢሞት እኔ ምን አገባኝ የታበተውቀዋለሁ ይልቅ አሁን ፋይሉን ስጪኝ ፋይሌን ያሰሰበኝ ስለሱ መሞት ነው ምን አገበኝ ታዲያ ተጠርፈኛ የመሳቢያን ቁልፊት ነው ያደረኩት እያለሽ መፈልክ ስትጀምር ተቁነጠነጠ በቃ ፈልግ ይዞ አመጣላለሁ ላይ ላይ ቆመ ቤት በኩል አገኘው ስትለው ወይ ጣጣ ምን አቀብጦኝ ነው ያን ፋይለው ጥቼ ሰጠዋት እያለ ወደ ቢሮ አቀና ወዲያው ነበር ያቶ ደምስን ሞት ቀብሮ የመፈጸሙን ዜና በዚያ መስሪያ ቤት የህይወት ብቸኛ ጓደኛ ለሆነችው ዮዲት የደረሳት ዮዲት አቶ ደምስ ህይወትን ምን ያህል ያስቸግራት እንደነበር ታውቃለችና ለተነግራት ማታው ለሰዓት አካባቢ ወደ ህይወት ደወለች አይነሳም ደግማ ሞከረች ላጎቷ ከደወለች በኋላ እዛው ቁም ሳጥኗናት ላይ የመለሰችው የህይወት ስልክ ድምጽ አልባ ነውና የዮዲት ሁለት ሙከራ አልተሳካም በዛው ምሽት ህይወት 5 ቀን ሞልቶ አቶ ደምስ ጉድ ሳያደርጋት ለሊት ልትጠፋው ስና ነበር የተኛችው ለሊት 11 ሰዓት አለፍ እንዳለ ብድጋለች ገና ተኝቷል አልተኛም ይያለች በጭንቀት ስትገላበጥ ቢሰማትም እንዳልሰማ ሆና ዝም አለች ሌላ ክፍል ገብታ ከለባበሰች በኋላ ናልባት ቢነቃ ቤተክርስቲያን እንደምትሄድ ነግራው ልትወጣ ነጠላ ለበሰችና ወደ መኝታ ክፍል ከመመለሷ በፊት ልጇ ክፍል ገብታ የተኛችው ልጇን ሳመቻት እንባ መውረድ ጀመረ ጨከን ማለት እንዳለባት ራሷን እየገሰጸች እንቧን ጠራርጋ ወደ መኝታ ክፍል ተመለሰች ቴዴተኛ መስሉን ከስቃሲዋን በሙሉ እየተከታተሉ ቢሆንም በጸሞ ልትጠፋ ነው ብሎ አላሰበም ከዛ ይልቅ በመጠኑ ከቤት ወጣ አቶ ደምስጋ በመደወል የሆነ ነገር ልትለው አስባ ይሆን የሚል ተረጣሪ ነበር የተጫረበት ወደ መኝታ ክፍል ገብታ መተኛቱን እርግጠኛ ለመሆን አየት አደረገችው አተነፋፈሱ መተኛቱን አረጋገጠላት ከምባጋ የተናነቀች ዝቅ ብላ የጻፈችው ደብዳቤ ካልበም ውስጥ ስታወጣና ቁም ሳጥኑ ላይ ያለው ስልኳን ይዛ በቦታው ላይ ደብዳቤውን ስታስቀምጥ ማየቱ ግን ክፉኛ አስደነገጠው
ሚስቱ ህይወት አንድ ክፉ ነገር እንዳሰበች እርግጠኛ ሆኖ ቴዲ ከዛ በላይ አይኑን ጨፍኖ ማድፈት አልቻለም። ገለበጥ ብሎ ድንገት እንደነቃ ሁሉ አይኑን ገለጠ ሲያደርግ ህይወት እንደ እንጨት ደርቃ ቀረች። ገና ሳይጠይቃት ቤተክርስቲያን ደርሽ መጣውሽ ተታታይ ረብሽ ቆረ ተተኛ ብለው ፊቷን እንዳያዩ በፍጥነት ዞራ የክፍሉን በር ጎተት ታርጋ ለመውጣት እጇን ሰደድ እንዳደረገች ፍንጥር ብሎ ካልጋው ላይ እየተነሳ አብረን እንሄዳለን ህይወቴ እኔም ማታ ጧት እሄዳለሁ ይልኩ ያሰብኩ ነበርኩ እንደውም አብረን ንድ በየጠይቀሻለሁ ይልኩ ምን ዳስረሰኝ አላውቅም ይገርምሽ ነገር እያለ ልብሱን መለባበስ ሲጀምር ጀርባዋን ሰጣው የክፍሉ በር ላይ እንደቆመሽ ቀረች ወይ ዞረች ወይ ወደ ሳሎን አልሄደች ወይ ተመለሳ ወደ ምኝታ ክፍል አልገባች ቆማ ቀረች ህይወቴ አላት ወይ አለች ከእንቅልፍ እንደመንቃት ያለ እየባነነች ምን ነው አብረን እንሄዳለን አልክም እንዴ እንሄድ አለች አብረው ወጡ ከግቢ ትንሽ እንደራቁ ሂድ ቤተክርስቲያን ጠብቀን ኤደን ከእንቅልፍ አስተነሳ ሁለታችንም ስታጠን ታለቅሳለች አለባብሽ ይዤልም ጣታታይ እሺ ወቲ ይያምጫት እኔ ዘው ተጠብቃቸዋለሁ ስቀሰቀሳት ያጣጥብሽ ካለብሰት ትንሽ መቆየታችን ስለማይቀር አትቁምሽ ታታይ ሂድ ባይሆን ጸሎትን ረዘም አድርገውና ለኔም ለኤደንም ጸልይልንሽ እንዲ እኔ እኮ ጸልያለሁ ህይወቴ ጸሎቴን መጀመሩ እንደውም ላንቺ በመጸለይ ነው አላት እጇን ወደፊት ምንጭቅ አርጋ በመክፈት አመሰግናለሁ እኔ ፍቅር እያለሽ ጥምጥም አለችበት አጥብቃ አማቀፈችው ሳመችው ህይወት ባሏን ያቀፈችው ለመጨረሻ ጊዜ እየተሰናበተችው ነበር ቴዲ ግን ጸሎቱን መጀመሩ ላንቺ በመጸለይ ነው ሲላት ተወርውራ ያቀፈችው በተናገረው ነገር ስሜት ፈንቅሏት እንደሆነ እንጂ ለስንብት ነው ብሎ አላሰበም የደብዳቤው ነገር ቢከነከነውም ህይወት ጨክና እኔንና ልጇን ጥላ ትጠፋለሽ ብሎ ማሰብ ለቴዲ ከባድ ነበር የሆነ ነገር እንዳሰበሽ ቢገባውም ደብዳቤው ለኔ ነው ብሎ ከመገመት ይልቅ ለማን የተጻፈ ይሆን ውስጥ ያለው ጽሑፍ ነው ሌላ ነገር ይሆን ለማን ልትሰጥ አስባ ነው ለምን ቁም ሳጥኑ ላይ አስቀምጠችው ይዛው ልትወጣስ ብታስብ እዛ ማስቀምጦ ለምን አስፈልጋት በሚሉ ጥያቄዎች ከመወዛገብ ውጪ ህይወት ያሰበችው ለመረዳት ሩቅ ነበር ቴዲ በጭራሽ ህይወት ወዳሰበችው ቀረብ ያለ ጥርጣሬ እንኳን መጠርጠር አልቻለም ከቀፎ አንደወጣ በቃ ሰው ጠብቀን ብለው ፊቷን አዙራው ለቤት ተመለሰች ቴዲም በወሰነ ርምጃዎች ካጠገቡ እስክትርቅ በጀርባ ያያት ቆየና ፊቱን አዙሮ ምህር ጀመረ የግቢው በር ላይ ለተደርስ ሶስት ርምጃ ያህል ሲቀራት ዞራ ተመለከተችው እየሄደ ነው እንቧ ግጥም አለ አይኗን እየጠራረገች ወደስ ገባች ውስጧን ያናጋው የሐዘን ማዕበል በእንባ መልክ ካልገነፈልኩ ያላት ወደ ቤት ገብታ ቀጥታ ወደ ልጇ ክፍል በመግባት ቶሎ ቶሎ ፊቷ ላይ ድቅን ያለች የምታባባት የልጇ እግር ስር ድፍታለች እያለቀሰች የሰራተኛው ክፍል በር ሲከፈት የሰማችው ህይወት ፈንጠር ብላ ሰራተኛዋ ሳትየት እየተጣደፈች ወደ ግቢው በር ሄደችና ቆማለች ልጇ እማ ብላ የጠራቻት ድምጽ የሰማች መስሏት ነበር አልተደገመም የናታ አንጀቷ አላስችል ብሏት በነጠሏ ስር በብብቷ ስር ቦርሷ እንደሻጠች እግሯን እየጎተተች ከግቢ ወጣች ውስጡ ርብሽብሽ ያለበት ቴዲ መጠበቅም መሄድም እየፈለገ ግራ በተጋባ ስሜት ቆም ይልና ወደ ጀርባው አይታርጎ ደሞ መሄድ ይጀምራል አንድ ሁለት የተራምዶ ደሞ ዞር ይመለከታል እዛው ጠብቅሻለሁ ብሏት መንገድ ላይ መጠበቅም እንዳለው መሄድና ቤተክርስቲያን ገብቶ መጠበቅም አልሆነልህ ብሎ ሲንገላታ መምጣቱን እየተከታተለችው መሆኑን አይቶ ሊሄድ እጥፍ ብሎ ቆመና ጠበቃት አንገቱን እያሰገገ ለማየት ሲሞክር ሶስት ጊዜ አይቶ አለመውጣቷን ካረጋገጠ በኋላ በአራተኛው አይት ሲያደርግ ህይወት ወደሱ ሳይሆን በሌላ አቅጣጫ ጨከን ብላ ሜዳሉን ልሽ ብሏት እግሯ ካቴና የገባለት የታሰረ ያህል እየጎተተች ስትሄድ ተመለከታት ወዴት እየሄደች ነው እያለ ራመድ ራመድ በማለት ከጀርባ ተጠጋትና ህይወቴ ብሎ ተጠራ ልቧ ስንጥቅ አለ ዞራ ባሏን አየት አደረገችና ሻማ ገዝቼ ጧፍ ገዝቼ ልመጣ እኮ ፈልጌ ነው አልሄድክም እንዴ አለችው
من كشماري زوبر لي يالكو شاما عليهم طوافل التقزاء اندالو ناقن رغت ايا نبار للكن لك اهل ايا ليش تملسج كذابو على كبيتا كريستيان اسكي ملسو على ورقم سلقواني زال التير كان الساجو على بوتاو لي سات تملسو قبتو اندو تكمتو فيتلا فيت ربيزو لي كوچا درغيشو قون لغون تكمتوال ما تهل تساكا اللاتيو ليت يوت سلك لي بطوات ودسرا يقباش نبار منقل ليو نيدا ولتشو دم سباين وروم سيطارا تيديم هيوتم اكولا يوت بدقا رقو اي تادرقنا يو ديت قوادن ياشن شويتي بلو ستات سلنا توام تتايقات مسلوات لبوا ايدل لك انساتشو هيلو يو ديتي هيلو عرفتي وطاشو كا قوادن ينتم چمرنو عدلا يو تي ناقلو تايونيم ادولو شانلو تايق شانلو يالكو كو تفاو دانا شوي يو تي تنانين انشن ديثنش كابر اندي تنبر يبالان اندي اراي بالان ما جيس السولة مكبر يمي كرمش هل تغني مادل يا من كبر من نوم موتو نال سماشم ما نموتو اقال سماهم يوديت كما قدو اقول اللو بلشنو ما نينقريني عطو دمس ما موتو نال سماشم ستلات كتب لاكو مج كانا بلو ايات يمودك اهل صوفولي زرفت تبلاكو جالج من نو دنگش دیاتی یه عمر دو بتوات نو بیه کنم نگر نگر ولی انشی مسرش نداره من مالتش نو کنی گم نه گناهیال یا که ادله فتاریک نو یه سومویی مسرش نداره عالیش یه متورانم عتاق کم نبر لواز فقط ویه ویدامو سکن دیش نو اندیو ماموتون سما یان نه اندی کبیر آبرانش نو اما کنون مسون کروک باینش کتر من قد لمك اي رابر رشيرو كنت زبلين نوماكش اونتو متاقن؟ عاليش تيدي اكاركرو مريت مريتون سين ملكات قوية ياتو دمسن مردو يسام ماشمونو ناوكوال ونيتوا عينجيوتون برلاو يميستون ينيتان ناچنكات دنقاتيم قرأي قبباو يمربت باتسميت كذابة لي مايتال شالو اسكتر رقاقا زور الليل اللات عصبنا تنستو ودمتا تبابي قببا هونت موتا تانلش اني كابرو كوتن انت نبر وي باك ايازان دون كوانو يتن دمي تالت اي كي هيدش ترقش يالش لمونو عرفتو هالكم اندي ماشي نوود اسرام تملشو عندك انا بيتش متتش ولالو يالكو يسيتن اگر اي مولال چاو باك كاسو غانش مسالي مارو تالشلش باك دمولالو شي هوتي بلا تسنا بتتشات كيوت فزز دنزز بلا كارج ودي او تزيالات لما چرشا قزي كدم السقا كسوس كان بكيت بسل كيو روت ساعت يا بري ستات سون دم يقلو يزا تبت اندهوني نقرات نبر تراوشة مسلوات يلفت شبيونم مموتون ست سما يالات نقر ونتمونو نعمنج راسوان اندمنم لما الرقاقات مكارج كمتات ابيا بيتي تملسو تيدي علب اللالش بالواسط تشجر ياغو الرسا سلات دول اللات سلك منم سايت ايقات قرص بلتون دجار رسو من دن ايهاتي؟ منو؟ يو دي تمالت يا سرابال درباش نتشارل اي موتان دي ستي سمو مسلوين اهو من هيوتي موتان دي ستي سمو مسلوين يعني الكم اهو سمتن يل ما اني موتو بالدرباشو اي بالدرباشو نهيت اللمقن قد ايه لماس جرش بزوق زي مالال لسنبا يوتي ويه تاتاي دنقت سني دنقت لمن دنقت اهلو دنقت كني ياو متاوكي وثمان السيموت ما دنقت شكو سباين نتنو شقري لمقن انام اتشي لك سلطي دونو اراني علي دم ياو زا قد ايه لياس جرش سيمات اوكو اهلو نجوكو بزو مال كاربو ما انو ميبالو اتو دم سيبالا لقن يسرا بالدرباچن አይደለም ለቅሶ ለመድረስ ቀርቶ ይለን አለችው እኔ መትቀርውት ሰው መስሎኝ ነው አይ በቃ መድረስ የለበሽማ እንግዲህ አትጂ አይ አለ ደም ተታይ ልጄ ምን ነው ስካንተኛል አለችና ልጇ ክፍል ገባች ምን እንደምታስብ ምን እንደምትል ሸገራት ልጇን አልቀሰቀሰቻትም አጠገቧ ተኛች ያንን አጋጣሚ ተጠቅሞ ያንን ፖስታ ካስቀመጠችበት አውሮዶ ያነበበው ሄዲ كيوت بلاي تربشة نباب كفلو قبتو بچون سي قوزم عند ساعتها القوية يتواتو نيتواهو اللو في تودك كنالة
ጨክናት አላውል ተይድ እንደነበር ሲያስበው ሰውነቱን ይነዝራዋል ቢሆንም ሚስቱ ለናቱ ደምስራ ላለመሸነፍ እጅ ላለመስጠት ይወሰነችው ውሳኔ ልቡን በኩራት ሞልቶት ለሷ ያለውን ፍቅር ልኩን አሳልፎ እንጂ አላደበዘዘ ቢሆንም ከዛ ሰከንድ በኋላ ቀሪያቱ ደምስር ዝራጆች ብቻ ሳይሆን እሱ ስራውን እስኪጨርስና ሁሉን እስኪነግራት እንዳትጠፋበት መጠንቀቅ እንዳለበት ቢያስብም ያቶ ደምስን መሞት ከሰማሽ በኋላ ያንን ሐሳቡን እንደምትቀይር ተስፋ አደረገ ክፍሉ ሲወጣ ማምለጫው ሲቸግራት ለጄል ቀስቀሳት ብላ ገብታ መሬት ፍራሽ ላይ ጋደም እንዳለች የሞት ያለተኛች ህይወት ሳትነሳ ልጇ ተነስታ ሳሎን አገኛት አቶ ደምስ የተቀበረለት ማታ ሶስቱ አባሎች አቶ ምታውን ካሰገዱ በኋላ ደብዛቸው የጠፋበት ቴዲ አቶ ደምስን መሞት ተከትሎ የተሰጣት አምስት ቀን ማለቁንና ከዛ በኋላ ደውሎ ይዛተባትም ያስፈራራትም አለመኖሩን የመጥፋት ሐሳቧን እንድትተው አለም እንድታዘገይ ያደረጋት ቢሆንም ከነገ ዛሬ ፖሊስ መጥቶ ሰደኝ አልወሰደኝ ታሰርኩ አልታሰርኩ ያለች በስቀቀን ከቀን ወደ ቀን ሰጋው ያለቀ እየከሳች የመጣችው ሚስቱን ከጭንቀቷ ላንዴና ለመጨረሻ ጊዜ ሊገላግላት ቢፈልጋቸው ደብዛቸው ጠፍቶበት ከብዙ ድካም በኋላ ተስፋ ሊቆርጥ ትንሽ ሲቀረው ነበር አቶ ናደው የተደበቀበትን ቦታ ይደረሰበት ናደው እዛ አቶ ደምስ መልሶ ለመሸጥ የገዛው ማንንም አይኖርበት ቤት ውስጥ ሊደበቅ እንደሚችል ገምቶ ካንድም ሶስቴ መጥቶ ውስጥ ሰው መኖሩን የሚያመለክት ምንም ምልክት ድምጽ መስማት ስላልቻለ ተመልሷል ምናልባት እሱ ከመሄዱ በፊት ጉዳዩን ጨርሽ አጠፋፍቶ የተኛ ሊሆን እንደሚችል በመገመት ለአራተኛ ጊዜ ሄደው እንደበፊቱ ከመሽቱ 3 ሰዓት በኋላ ሳይሆን አመሻሽ 1 ሰዓት አካባቢ ነበር ወደ ግቢው ተመለከተ እንደውል ጊዜው ጨለማ ነው ከቤቱ ጓሮ ባለው ጥሻ ውስጥ አድፍጦ ለአንድ ሰዓት ያህል እንደተቀመጠ አንድ ልጅ ግር ወጣት በሁለቱም እጁ ዳርና ዳር ሁለት ፌስታል አንጠልጥሎ በጓሮ በኩል መጣ አንኳኳ የንኳኳበት መንገድ ግን ኮድ ያለው መስሎ ተሰማው አንዴ ኳ አደረገና ዘግየት ብሎ ደግሞ ሁለቴ ኳኳ አደረገ አሁንም አየር ወስዶ ሶስቴ ኳኳኳ አደረገና እንደሚከፈትለት እርግጠኛ በመሆን መሬት ያስቀመጠውን ፌስታል አንስቶ በማንጠልጠል መጣባበቅ ጀመረ ወዲያው ናደው በሩን ከፈተ ፌስታሉን ተቀበለውና ብር ሰጥቶ ከተሰናበተውና ልጁ የተወሰነ ርምጃ ከሄደ በኋላ መልሶ በመክፈት ሄኖክ ብሎ ተጣራ ዞር አለ ልጁ ከ30 ደቂቃ በኋላ ያቀብላል ማደር የለበትም ይዘህልኝና በዛም ሲጋራ ገስተና አለው ዝግ ባለ ድምጽ ቴዲ ግን ሰምቶታል ልጁ ተመልሶ እንደሚመጣ እርግጠኛ ሆኖ ቴዲ መጣም አልመጣም ናዶን ሊያስወግደው ወደ ግቢው ዘሎ የገባው ልጅ ከሄደ ከ2 ደቂቃ በኋላ ነበር ኮቴውን አጥፍቶ ግቢውን ቃኘ ሶስቱንም ቀድ ለምን እንደተሸወደ የገባው ያኔ ነበር ቤቱ ብዙ ክፍሎች ቢኖሩትም የአንደኛው ክፍል መብራት ብቻ በርታ ያቺ ክፍል ግን መሃል ላይ ስለሆነች በጓሮም በፊት ለፊትም በርም ክፍሎች ጥበረው መብራት አይታይም ነበር የክፍሏ መብራት የታየው ቤቱን እየዞረው ምታው ባለበት ግቢና በስተግራ በኩል ባለው ሌላ ግቢ መሃል ባለችው ቀጭን ክፍተት መሃል ወደ ውስጥ ጋሲል ባለው የክፍሏ መስኮት ነው ከዛሽ ክፍል ውጪ ያሉት ቤቶችም የግቢው መብራትም ጠፍቷል ቴዲ ልጁ ተመልሶ ሲመጣ ናደው ሊከፍትለት ሲሄድ ወደ ቤቱ ገብቶ አንዱ ጨለማ ክፍል ውስጥ ሊጠብቀው አደፈጠ በጓሮ በኩል ባለችው በርና በቤቱ መሃል ያለው ርቀት ናደው በሩ ጋር ሳይደርስ ቴዲ ወደ ቤቱ ገብቶ ለመደበቅ በቂ እንደሆነ እርግጠኛ ቢሆንም በሩ ከመከፈቱ በፊት ካልገባ ናደው ሳይሆን ምናልባት በር የተከፈተለት ልጅ በናደው ካልተከለለና የማየት ዕድል ካገኘ ሊያየው እንደሚችል በማሰብ መፍጠን እንዳለበት እያሰበ ከናደው ውጪ በቤት ውስጥ ሌላ ሰው መኖር አለመኖሩን እያደመጠ መጠባበቁን ቀጠለ። የናደው መልክተኛ የተመለሰው ከ45 ደቂቃ በኋላ ነበር። ቴዲ ለጁ ጓንት ለፊቱ ጭምብል እንዳጠለቀ ናደው በሩ ጋር ለመድረስ 3 ያህል ርምጃ ሲቀረው ወደ ቤት ውስጥ ልቀቀለ። ናደው ተመልሶ ውስጡን እየተጎነጨ ሲቆዝም ድንገት ወዳለበት ክፍል ዘው ብሎ የገባው ቴዲ ግንባሩ ላይ ሽጉጥ ደግኖ መንታውሪ ደናነ ሲለው ሱሪው ላይ ሽንቱ አመለጠው አቶ ናደው እጅግ ጨካኝ ሆኖ እጅግ ፈሪና ቦቆዋቃ ወንድ ከመሆኑ የተነሳ ነበር ሱሪው ላይ የሽና ማልቀስ የጀመረው ስራውን በተገቢው ሁኔታ ያጠናቀቀው ቴዲ ናደውን በመግደሉ ብቻ ሳይሆን ሌላ ተጨማሪ ያልጠበቀው ዜና ከናደው በመስማቱ
بدستا منگل منگل یه چون نیه چفره نبر وده بیتو یکن نو ما تاسر دستات لی وده بیت کمگباتو یا تو دمستن مموت کسم ماش بوالا یه میگلات یه متموت یه متتاسر یه مسلات سکت تاممی یه در رسد چو هیوت کریالو فیت سلاسا یه چو دست بلو نیال گتی منم بدات تینیوتی خلوم نگر الکوال اینگان نا توات کورس یه بلا اندوان نگر شالو اند نگر بچال نگرش فلگالو اندازیش للیت دستن یونی الاغم بمن دستن دالین تاکیالش توات سمیالش اون انکل فارگش بچه تاینی اون کان انگر خوش انکل فاتا لجاچنم ربشن آدم منار بطلا انچو بدستا اریب لش لتچوی هلات چیالش نینکوا منگل منگر یه چوک سلمتو وات تو لینیال آلات یوت یه باولا دستان ستای دستی بلاتم که دجانی گا بسر روت سرات رو کفی یا تکفلا چلیون بمیشل کم از سو چی یه تر تره چون اگر علنا برمنا اشی بلاو باولانا کفو کم تنیا تو چی منمی هل کفی یا بی کفلو که لچو بد چنکت آوت تو بدستا لیازل للاتن دم میشل رگ تنیا نبرچ تیدیم اسو سکینا گا چکلو انکل فم بیشی لو اسوا ودیو متنیا دوانسی ملکت یالاتن نگر که کبن دالکو تره چو گب تو تل توات کارمانی تنستاچ، تروکور سراسو از زگای جچ. تنشی تنیا بلا، اسکاسو سات کلال کسک کسچوم نبر. کورسیه بلو دنگت اندازا، یهوتی زاری بیرو میه دلبش. آلات. بیرو لمن. لمن مسالی شی نیست سات. یعنی فرمشون فایل است و تاش مایت سلام لبش نه. سیلات برندگات از چون یه شای برچکو کل کل نکا کچو. افان کفته آن دیو دکون برچکو آن دیسون ستم ملکاتو بده گالن نهیوتی به مالت جوانی از زار رگو یه گوتا تا و دمینی تاک فلاس گبه توات برون کو استسی کول لفو آین اینون یه تا ملکاتا چ تا تا یه کربنه یه تا بکفل لگیا سات چه رسو افان با جوسیون بکن فرو دفنو زمه سنیات افان چوان بولت تاتو چواتو کو بمیاز یه لین نیتا چنیون کن فروان با کنفرو چوات با کندیازه آن دی جون وگه بوالی تمتمو ودراسو بمساب که گلو هتا بکات. یه جمره چون یه کربالین تیاکی بچه سهون تنفاشو کت تسکیل لبواز کت تزل یاس چن نکه سامات. یه سنو مافن چا بطاتو چوا کون تتا لط دفناش چو. ست تاتار یه گفاو دی جرواز تگاتن نا دزاو کنفر لکنفر انده تیازو آلگو لی سوا کسر سو کالی هونو زفالو. لکات و اوست زفک لک قاتی هل کدرتو ای سب بکچ بلای بلای تنفاش لموسر ست تعتر کل کلی یاییت نبر کن تعتر لبونو هولی تفاتنی نسمت دیسماش میکرتن دتایکی مال فلی منی سست یه نبر شبتون اینی تا لدتشن که کبر کلیش لجوم رو نماغو اندیتا وک منایت من نگرو کزاس من درک منام بلش لتایکین دمات فلی یا کالو یوتی آنچن نزین تیارش لامتا یک استشون دمیاس گذاشته لو، آنیم یان دانلوان کسب ات لانچی لامیسته لهیوتی، لانی سست بچه آن بچه هاکونی ما بر راه تلفی نتلبی. گن گیزی آخوندای دل، و دفی توانی الان بتوانی تا ملو به ملو علفانو کترگا گمبارن گشالو. رجم گزارلم گن هیگو دست چن نکی نهوناین تا کمون واردو، آرجیتو تزه سامون و جم مرسات گلسون دم نگرش کالگا وارلو. آه یه لگرشی نگران لندی یه مازر متامن آدود چه دو متاکمون آن لگرشی آه ناتشی نه ساکم شو بتن بر لمن دستش لاینچی منگو کلش بیونم من دستش نه به منونی توست آگین تو شاین نمبر لیستش نداشته آن لگرشی آه بازابر مکنیات من دقت تمش به من اینک کبر ناشتن نکنی توست اندرگ باشم آن لگرشی یه وقتی کلایی تمام کبر نکفوم یادرگو آن دو گذشت او یه مچارش درجه درسو کسر او چیز که اون دمسونات فتو اون کان لایسوستن یاسو لراسو لطامامی سایکر یه مای تاو کبگیزی منورون و تا مالفو الفو کلال کالو ممو چوچی بشه تاو یه مای او کچو ناتش دنگت ولتم کلالی تاچو کتکم اچه هونو و چه رو متاکم گدن دوانا مسمات اکم لایلو سو مردو کمسماتم بلای کبارنو مکنیاتوم اکم بینورش اساکمش متادنیون سو باکم ماتات ودمو تافاف یه دمونو ماسو کتگلگ گلگ والا مردون که مسماتم بلای همه من نچن کتو کبارنو بالا مالت کبزو ماسایو چو بطیکی تو یمیستو چن کت چن کتو یمیستو دستا دستاو یمیستو چگر چگرونو نا بزاسات کنی کرمو که گونش میکو من نا عیدوش میلی سیل بزاسات ناتش تاکمو میدونو بط بر لماغنیت مسوات نت لمکفل کنی بلای علافی نتی میور که بس سیل یعنی نانچی من دماتا چو بدن باو کارلو
ይህንን ነገር ለታታይ በነገሩ ይጨንቀዋል። ለስራውን ጥሎ ይመጣል። ገንዘብ ለማግኘት ያለውን ሁሉ ይሸጣል። ምን ይሻለኛል? ቆይ ዛሬ ቆይ ነገ ይያልሽ ለተደብቅኝ ፈልገሽ ሰው ልታስጨንቅኝ መሆኑ አስፈርቶሽ እንደደብቅሽኝም አውቃለሁ። በመሃል ባላሰብሽው አጋጣሚ በብሩ ተገኘ። ማዘር ተሽሏት ወደ ቤት ተመለሰች አልሽኝ። ይህን ነበር ነገ ዛሬ ያልሽ ሳትነግሪኝ በመቆየትሽ በኔና ባንቺ ማል የተፈጠረው ትንሽ የመደባበቅ ስንጥቃት ወደ ክፍተት የዳረገች እና ከዛም ጋር ተያይዞ ሌላ አስጨናቂ ነገር ገጠመሽ። ያኔ ክፍተቱ እየሰፋ እየተንቦረቀቀ ሄደና የምትሸፈኝበት የምትደፍኝበት ተቸገርሽ። ከአንቺ ቁጥጥርም ውጭ ሆነ ማለት ነው። መጀመሪያ የደበቅሽኝን እውነት ለመቅበር ብትሞክሪም የማይሆን ሆነብሽ። አንዴ ከአንቺ ቁጥጥር ውጭ ሆኗልና መቃብሩን ፈንቅሎ እየወጣ ፊትሽ ላይ፣ ሰላምሽ ላይ፣ እንቅልፍሽ ላይ፣ ሁሉ ነገርሽ ላይ ይንጸባረቅ ጀመር። ምን ሆንሽ ስልሽ ብዙ ነገር ሆነሽ ምንም አልሆንኩም ለማለት ተገደድሽ። የኔ ፍቅር ምን አይነት ጭንቀት ውስጥ እንደነበርሽ በደንብ አውቃለሁ። ግን የኔ ህይወት ሁሉንም ነገር የደበቀችኝ የመደበቅ ፍላጎት ኖሯት እንዳልሆነ ከኔ ጀርባ እኔን የሚያስከፋና የሚያሳዝን ነገር እያደረገች ስለነበር ያንን ጥፋቷን ለመሸፈን እንዳልሆነ ፈልጋና ፈቅዳ እኔና እሷን የሚያጣላ ነገር እያደረገች ሳይሆን ሁሉም ነገር ባላሰበችው ባልጠበቀችው መንገድ ሄዶባት እንዳትነግረኝ የምታስጨንቀኝ በእሷ ስህተት ችግር ውስጥ እንዳልገባባት አስባ ህመሟን ብቻዋን ልትታመመው ጭንቀቷን ብቻዋን ልትጨነቀው ወስና መሆኑን የጻፈችልኝን ደብዳቤ ከማንበቢ በፊትም አውቀዋለሁ ሲላት ትንፋሽ አጥሯት እያጣጣረች ትንፋሽ እንደሚምግ ህመምተኛ አደረጋት ብላ አየር ወደ ውስጥ እየማገች ከአልጋው ላይ ብድግ ብላ ቆመችና ቁልቁላ ፈጠጠችበት። ብድግ ብሎ ፊት ለፊት አያት። አየችው። ሳባ አድርጎ ቅፍ አደረጋትና ስለዚህ እያዘንኩብሽ እየመሰለሽ እንድትጨነቅብኝ አልፈልግም። እስካሁን የተጨነቅሽው ይበቃሻል ቤቴ ሲላት እንባዋ ዝርግፍ ዝርግፍ ይል ጀመር። አሁን አንድ ነገር ላሰማሽ ነው፣ ዝግጁ ነሽ አላት። ከኪሱ ሞባይሉን እያወጣ ምንድን ነው እሱ ታታይ? ምንነቱን ከሰማሽ በኋላ ብታወቅ ይሻሉ አላት። ጭንቅላቷን በአዎንታ ላይ ታች እያወዛወዘች እጅ እጁን ስትመለከት ቁጭ በይ አለና አልጋው ጠርዝ ላይ ያስቀምጧት አጠገቧ ቁጭ አለ። ሞባይሉ ላይ የተቀዳውን የአቶ ናዶን ኑዛዜ ድምፅ ከፈተው። እባክህ አትግደለኝ፣ እመነኝ። እኔ በዚህ ህቡ ግሩፕ ውስጥ ያለኝ ሚና ውሱን ነው። በል የተባልኩትን ህምል አድርግ፣ የተባልኩትን ማድረግ ታዛዥ እንጂ ፈላጭ ቆራጮቹ አቶ ደምስና አቶ ምታው ናቸው። ከእኔ የምትፈልገውን ነገር ሁሉ ማድረግ የምትችለው ነገር ይሁን እንጂ ከጠየቀኝ ላይ ሽራፊ ሳላጓድል እሰጥሃለሁ። ማወቅ የምትፈልገውን ጠይቀኛል። ቅንጣት ታህል እውነት ሳልደብቅ ሳልሸራረፍ ግልጹን እነግርሃለሁ። ግን አትጉዳኝ እባክህ። እኔም በህይወት እንድኖር ከፈቀድክልኝ ስላደረግከውም ስለጠየከኝም ስለማንነት አይደለም ለሌላ ሰው ትንፍስ ልልና አንተን ለመተናኮል ልሞክር ለራሴ ደግም የራሱ አላስበው። አሁን አንተ የምታደርገውን ነገር ብዙ ሰው ላይ ፈጽም ያለሁ ይህን መንገድ ላለፉት 10 ዓመታት እየኖርኩበት ነው እና የፈለግከውን ብሰጥህም ማወቅ የምትፈልገውን ነገር በሙሉ ብነግርህም እኔ እንደ መግደል የምትገደድበት አንድ ምክንያት እንዳለ አውቃለሁ። እሱም ስጋት ነው። በህይወት ብተው ነገ ከነገ ወዲያ ሊያጠቃኝ ይችላል ብለህ እኔም በህይወት መተው ስጋት ሊፈጥርብህ እንደሚችል ይገባኛል። ፈጣሪ ምስክሬ ነው፣ አላደርጉም። እመነኝ፣ ማንነትን አላወቅኩም፣ አላውቅህም። ከዚህ ቀደም በሞቱ ጓደኞች ላይ እጅ ኖረበትም አልኖረበትም አይመለከተኝም። እኔም በህይወት እንድኖር ብቻ ፍቀድልኝ እያለ በመሀል ፈጣሪ ምስክሬ ነው ስትል ትንሽ አታፍርም? እንደው የፈጣሪን ስም ስትጠራ ቃሉ ስም ላስ ላይ አይከብድህም? እናንተ ፈጣሪን ታውቁታላችሁ? ግን ንገረኝ እስቲ፣ አንተና ግብረአበሮች ፈጣሪን ታውቁታላችሁ ወይ? መኖርንስ ታምናላችሁ ወይ? እንደሚመጣስ ታምናላችሁ ወይ? እስኪ ንገረኝ ንገረኝ ብሎ አንባረቀበት። ማን ነው የሚመጣው? አለ ናዶ። ስለማን እየጠየቀው እንደሆነ የማስተዋል አገናዝቢ መጠየቅም አቅሙ ቅጥባጣው ፍርሃቱ ተነጥቆ ቅጁ ላይ ከአቶ ናዶ ጋር የሚያወራው ሰው ድምፅ የባሏ የቴዲ ድምፅ መሆኑን ያወቀችው ህይወት የአቶ ናዶ ስሜት ተጋባባት። ፍርሃት መላ አካሏን ወረራት። የፈሩ አይኖቿን ወደ ጎን ላክ አደረገችና ከጎኗ የተቀመጠ ባሏን በስሶ አየችው። እሱ ትኩረቱ በእጁ ይዞ በከፈተላት ሞባይሉ ላይ ነበርና አላስተዋላትም። ቅጁ ላይ ያለው ድምፅ መጫወቱን ቀጥሏል። በአቶ ናዶ ጥያቄ እየተገረመው ቴዲ ነገሩ ቶ የእናንተ ፈጣሪ ምድራዊ ነው። ሰማይን ፈጣሪ ብታውቁት ለሚያስፈልጋችሁ ሳይሆን በየሜዳው በየሆቴሉ በየጭኑ ለምትበትሉት ገንዘብ ስትሉ ግለሰብ ሳይሆን ህዝብ ስትገሉ ሀገር ስታወድሙ ምድራዊ ህግ ባይቀጣችሁ ህዝቡን የሚመለከት የህዝቡን እንባ የሚያብስ የሚቀጣ
የሚበቀል ፈጣሪ መኖሩን አስባችሁ ከድርጊታችሁ በተቆጠባችሁ ነበር። ካሁን በኋላ ለምንህም ለቅሶም መስማማት ትግስት የለኝ። የጠየቅኩም ብቻ ተናገር ያለበለዚያ ግን እሺ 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 ይሄው የጠየቅከኝ ብቻ ተናገራለሁ ይላላቱ ናዶ በታላቅ ፍርሃት። ህይወት የሆነ ያለውን ለመቀበል አይደለም ለመስማት አቀማጣች። የተቀዳ ድምጽ እየሰማች እንደሆነ ራሷን ማሳመን ተሳናት። ሁሉም ነገር በዛው ሰዓት ይሆነ ያለ ያህል ቀጣይም ይሆነው ማሰባስ ፈራት። ፍራቷ ከቁጥጥሯ ውጪ ሆነ። ትንፋሿ ቆርጥ ቆርጥ እያለ ሰውነቷ መንቀጥቀጥ ጀመረ። ዞር ሲል የሚስቱን ሁኔታ አስተዋለው ቴዲ ድምጹን አቆመውና ሞባይሉን በቀኝ እጁ በኩል አስቀምጦ በግራ በኩል የተቀመጠችው ግራ ጎኑን አቀፋት። ጨረበሽሽ አይደል ህይወቴ? በቃ ተረጋግተሽ ማዳምጥ ካልቻልሽ ይቅር በኋላ ትሰሚያለሽ አላች በቅፉ ውስጥ እንዳለች ጸጉሯን እየደባበሰ። ለደቆሽ ከቅፉ ሳትወጣ ቆየች። ወጣ ብለን መለስ እንዴ ህይወቴ? ካለችበት ስሜት መውጣት ያልቻለች ስለመሰለው ይዟት ወጥቶ ሊያረጋጋ በማሰብ ነበር። አይ በቃ ተረጋግቻለሁ ክፈተው ልስማው። እርግጠኛ ነሽ? ልስማው ክፈተው ታታይ አለችው። ማንም አያውቀውም ብሎ በተማመነበትና ለቀናት ተደብቆ በቆየበት ያላሰበው ዱብዳ ወረደበት። አንዳንዶች እንዳው አንዳንዶች ናደው ያሉ የሚጠሩት ያቶ ደምስ ሶስተኛ ወሳኝ ሰው ከተቀመጠበት የጣውላውን በርፊት ለፊት ጥቁር የሹራብ ኮፍያ አናቱ ላይ አጥልቆ ጥቁር ጭምብል ፊቱ ላይ አጥልቆ ሽጉጥ የደገነበት ሰው በደምስ ወጥመድ ውስጥ ስለወደቀችው ህይወት ስለምትባል ሴት የምታውቀውን ተናገር ሲለው ያንን የጠየቀው ሰው ማን ሊሆን እንደሚችል ለመገመት ሞከረ። የህይወት ባል አለም ወንድም ሊሆን ይችላል ብሎ ማሰብ ከብዶታል። ባሏም ይሁን ወንድሙ አንድ ተራ ግለሰብ ነው። አንድ ተራ ግለሰብ ደግሞ አሁን እየሆነ ያለውንም ከሱ በፊት የሆነውንም የማድረግ ድፍረቱም አቅሙም ይኖረዋል ብሎ ራሱን ማሳመን ተቸገረ። ህይወት ስለምትባለው ሰው እንዴት ሊጠይቀው እንደቻለ ግራ ገባው። በተለይ አቶ ደምስንም አቶ ምታውንም የገደለው ሰው ከሆነ በህይወት በኩል የመጣ ሰው ይሆን ብሎ ከማሰብ ይልቅ ውስጥ ሚስጥራቸውን የሚያውቅ አንድ ባለሀብት ባላንጣቸው የላከባቸው ቅጥር ነፍሰ ገዳይ ሊሆን እንደሚችል ገመተ። ይህን ሁሉ የሚያስበው ከፊቱ ቆሞ ሽጉጥ ደግኖ የሚያስለፈልፈው ሰው ማንነት አስጨንቆት ሳይሆን ማን እንደላከው አሊያም በምን ምክንያት ያንን ለመፈጸም እንደፈለገ ቢያውቅ የባጤ ቆጡን ከመቀባጠር ምን ብሎ ቢለምነው ምን ልስጥ ምን ላድርግልኝ ቢለው ከሞት መትረፍ እንደሚችል ለማሰብ ፍርሃት የወለደው ቅጽበታዊ ስሌት ነበር። ማን ብሎ አይጠየቀው የተጠየቀውን የመመለስ እንጂ የመጠየቅ ነፃነት የለውምና ቸገረው። ቁልጭ ቁልጭ ይላል ካውን ካውን በግንባሩ ትይዩ ተነጣጠረውን ያን ድምጽ ማፈኝ የተገጠመለትን ሽንጠረዥም ሽጉጥ ተኩሶ አናቴን ነድሎ ጣለኝ ይላል። መላካሉን ባራደው ፍርሃት ህይወቱን ለማትረፍ የተጠየቀውን ብቻ ሳይሆን ያልተጠየቀውንም መቀባጠር እንደጀመረ ነበር ቴዲ ድምጹን መቅዳት የጀመረው። ህይወት ከፈተው ልስማው ተረጋግቻለሁ ያለችው ቴዲ ሞባይሉን አንስቶ ቃለ መጠየቅ ያደረገ በሞባይሉ ድምጽ እንደሚቀዳ ጋዜጠኛ በደረቱ ትዩ ወደፊት ያዘና ከፈተላት። እሺ እሺ ይሄው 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 ቅድሚያ ህይወት ስለምትባለው ሴት የማቀው ሀቁ እንድናገር ነው አይደል የጠየከኝ? በቃ የጠየከኝ ብቻ እናገራለሁ። እሺ ያው አቶ ደምስ ህይወት የምትባለው ሴት ካያ ጀምሮ ሲከታተላት እንደነበር አውቃለሁ። እኔ አንድ ጊዜ ነው ከሩቅ ያየኋት እነቱን ለምናገር በብዙ መንገድ ልትረታና እሺ ልትለው ስላልቻለች እሉስ ከተው እንደነበር ሊያናግራት ሞክሮ ሳይሳካለት በመጣ ቁጥር በብስጭት ይናገር ነበር። እሷን ለማንበርከክ ምን ማድረግ እንዳለበት ሲያስብ ነው የቆየው። እውነት ለመናገር መጀመሪያ አካባቢ ሊያስገድዳት ስላልፈለገ እንጂ ብዙ ነገር ማድረግ የሚችል ሰው ነው። ምናልባት ለእሷ ጥሩ ስሜት ስላለው ሊሆን ይችላል። ብቻ በማፈን በጉልበት እንዲህ ተጠቅሞ እንትን ከማለት ይልቅ ወዳው ይፈቅዳል ያም ከጉልበት ባሻገር በሆነ አስገዳጅ ወጥመድ ተገዳ ለራሷ ለጥቅማ ስትል አማራጭ አጣ ባሳው እንድትስማማ ብቻ እንደሚፈልግ በተደጋጋሚ ሲናገር ሰምቻለሁ። እንዴት አድርጎ በዛ መንገድ እሱ ሊያደርጋት እንደሚችል በተለይ ሁለታችን እንድናስብበት ይነግረን ነበር። ለኔና የስኳዳችን ሁለተኛ ሰው ሆኖ ላቶም ተው ማለት ነው። እቺ ህይወት የምትባል ሴት በምትሰራበት መስሪያ ቤት የበላይ ኃላፊ ነበር። የዛሬ 5 ይሁን 6 ወር አካባቢ ለቀቀ ታጠቅ የሚባል ሰው ካቶ ደምስጋ ሽርክ ነበር እና በጣም ይቀራረባሉ። እኔ እንደማስተውሰው እሱ ስልጣኑን ተጠቅሞ ከውስጥ አቶ ደምስ ደግሞ ከውጭ ነገሮችን በማመቻቸትና ከበላይ አካል የሚመጣው ጫና እንዳይኖር ከተለያየ ቁልፍ ሰዎች ጋር በነበረው ቅርር መሰረት እየተረዳዱ ነው ቢዝነስ አብረው ሲሰሩ የነበሩ እና ህይወትንም ያያት ለዚሁ ስራው ወደዛ ቢሮ ሲመላለስ ነው። አቶ ደምስና የቢሮ አለቃ ተመካክረው ጉዳዩ እንዳያልቅ ፋይሉ እንዳይፈረም አድርገው ሲያመላልሱት የነበረ አንድ ስለሺ የተባለ ባለሀብትም ነበር። ያ ባለሀብት ማለት አቶ ስለሺ
በሌላ ምክንያት አገር ውስጥ መቆየቱ ስጋት ስለሆነበት ያለውን ሽጦ ወደ ውጭ ለመሄድ ቸኩሎ ነበር። የሚገርመው አቶ ስለሽና አቶ ደምስ ረጅም ጊዜ ቆይተው ውቀላቸው። አቶ ደምስ ግን ከዚህ በፊት ለሌላ ቢዝነስ ጥሪ ብር ፈልጎ አቶ ስለሽን ጠይቆት የጠየቀውን ያህል ሳይሆን ግማሹን ብቻ ስለሰጠው ስለሌለው ሰው በቃ መስጠት ስላልፈለገ አይመልስልኝም ብሎ ስላሰበ ነው ሙሉን ያልሰጠኝ ብሎ በውስጡ ቂም ይዞበት ነበር ይቆየው። አቶ ስለሺ ደምስ በውስጡ ቂም ይዞ ቀን እየጠበቀ እንደሆነ ስላላወቀ አባከ አቶ ደምስ ያን ሐላፊ ትግባባው ይለኝ ሁሉ ነገር ጨርሼ በሱ ምክንያት ነው ቁጭ ያልኩት ይያለ አቶ ደምስ የነ ህይወትን አለቃ አግባብቱ ፋይሉን እንዲያስፈርምለት ይነግረው ነበር። ከዛ አቶ ደምስ ሰውየውን አውቀዋለሁ የበቃው ባለሀብት ነው ከፈለክ ያልነውን ይከፍላል ፋይሉን እንዳትፈርምለት ብሎ አቶ ታጠቅ ያንንም ፋይል እንዳይፈርም ማድረጉን አቶ ስለሺ ያውቅም ነበርና ፋይሉን እንዲያስፈርምለት አማላጅነት ላከው። ነገ ዛሬ ያለ ይሄር ቋጣውት ይያለ ቆየና በመጨረሻ ሊያግባባው ሞክሮ እንዳልተሳካና ገንዘብ ፈልጎ እንደሆነ ነገሩ። ይሄን ያህል ከከፈልክ ፋይሉ ወደ ፈርምልሃል አለ። አቶ ስለሺ ደግሞ ተበሳጨ። ወደ ግህዳሉ እንጂ አልከፍልም አለ። አቶ ደምስ ደነገጠ። ተማከርንበት ማድረግ ያለብን አቶ ደምስ እጁ ላይ ያለውን የፋይሉን ኮፒውን ቀሪውን በሆነ መንገድ መቀበልና ለክስ የሚሆን ሰነድ እጁ ላይ እንዳይኖር ማድረግ እንደሆነ ተስማማን። አቶ ደምስ ወደ አቶ ስለሺ ድንገት በመሄድ ያለው አማራጭ እንዳለውም ወደ ክስ መሄድ ብቻ መሆኑን በማስቀደም ወደ ክስ ሄዳለው ሲለው ብዙ እንደዚህ አይነት ጉዳዮችን የረታ እሳት የላሰ ጠበቃ እንዳለና ጉዳዩን እንዳማከረው ጠበቃውም እስቲ መጀመሪያ ሰነዶቹን ሊያቸው ማለቱን ነገረው። እጁ ላይ ምንም ሰነድ ሳይስቀር ሁሉንም ለአቶ ደምስ ሰጠው። አቶ ደምስ ድንገት ሳይነግረው ወደ አቶ ስለሺ ሄዶ ሰነዶቹን ኮፒ አድርጎ እንዳይጠብቀው ሆነ ብሎ ነበር። እናም ተሳካለት። ወዲያው ነበር እኔ ጋር ደውሎ ይነገረኝ እንደተሳካለትና አቶ ስለሺ ፋይሉን ሲሰጠው ለጠበቀው ከመስጠት በፊት ኮፒ አድርገ ቀሪ መያዝ እንዳትረሳ ደምስ ወዳጄ እንዳለው እየነገረኝ ሳቀበት። ከቀና ቆይታ በኋላ አቶ ደምስ ኮፒ ማድረጉን ዘንግቶት ሰነዱን ለጠበቀው እንደሰጠው በቀጠሯቸው መሰረት ከሶስት ቀን በኋላ ቢደውልለት ስልኩ እንደማይሰራ በግል በከፈተው ቢሮ ቢሄድም እንዳጣው እያፈላለገው እንደሆነ በመንገር አቶ ስለሺን እያዘናጋ ተስፋ ቆርጦ ብሩን እንዲከፍል ለማድረግ ሞከረ። አቶ ስለሺ ወደ ቢሮ ሄዶ እንዲፈረምለት ያስገባው ሰነድ ኮፒ ተደርጎ እንዲሰጠው ጠይቆ ነገ ዛሬ ያሉ አሰለቹት። በዚህ ማለት አቶ ስለሺ ወደ ክስም ሳይድ የመስሪያ ቤት በበላላፊ አቶ ታጠቅ ድንገት ካላፊነታቸው ተነሱ። በሳቸው ቦታ የተተካው ሰው ደግሞ ከአቶ ደምስ ጋር ተዋወቀ። ገና እንደመጣ መስሪያ ቤቱን ትርምስምሱን አውጥቶ ገለባበጠው። ሰራተኞቹም ፈወዛቸው። አቶ ደምስ በዛ መስሪያ ቤት የዘረጋው ኔትወርክ ብጥስጥሱ ወጣ። ብር እየሰጠ ሰነድ እስከመሰወር ፋይል እስከመቀየር ሚስጥር አሳልፎ እስከመናገር ከውጭ ሆኖ ከመስሪያ ቤቱ ኃላፊ በላይ የሚያሽከረክራቸው ሰራተኞች በአዲሱ ኃላፊ ትርምስምሳቸው ወጥቶ አራምባና ቆቦ ተመደቡ። አንዳንዶቹ ምንም የማይፈይር ተራ ቦታ ላይ ሲመደቡ፣ አንዳንዶቹ ጭራሽ ወደ ሌላ መስሪያ ቤት ተቀየሩ። ምን አለፋ እንደ ካርታ በጉዞ በታተናቸው ነው ማለት። አስደንጋጭ ነበር። አቶ ደምስ እዛ መስሪያ ቤት እጁን ለማስገባት ብዙ አመት ብዙ ብርና ብዙ ድካም ጠይቆታል። አዲሱ ዳይሬክተር መጣና እንዳልነበር አደረጉ። ይመስለኛል ከመምጣቱ በፊት መስሪያ ቤቱ አጠቃላይ ሁኔታውን ሲያጠና ቆይቶ ማድረግ ያለበትን ጨርሶ ነው የመጣው። ና አቶ ደምስ በንዴት ታመመ። በቃ ብዙም አልቆየ ወዲያው ህይወት የተባለችውን ሴት ለተወሰነ ጊዜ እሱን ተክታ የሱን ስራ እንድትሰራ ውክልና ሰጥቷት ሄደ። አቶ ስለሺ ያለ አንዳች ችግር ፋይሉን በ10 ደቂቃ ውስጥ ፈርማ እንደሰጠችው በቅንነት አቶ ደምስን ለሚያውቅ ሌላ ወዳጁ ነገረው። ያው ወዳጁ መረጃው ደምስ ጆሮ አደረሰው። በዛ እየተበሳጨ ሌላ ዜና ጨመረለት። ከዛ በፊት ልጅቷ በኩላሊት ህመም ይሰቃዩና ወደ ውጭ ሄዶ ካልታከሙ ከውስን ወራት ውጪ በህይወት የማይቆዩ እናቷን ለማሳከም በመስሪያ ቤቱ ሰዎች መዋጮ ሲሰበሰብ የተመለከቱ አቶ ስለሺ ወዲያው ወላጅ እናቱ ትዝ እንዳለችውና ህይወት ተብዬዋን እንዳሳዘነችው እናቷም እንድታሳክምበት ብር እንደሰጣት ለዛ ሆዳ ማላፊ በሙስና መልክ ከሚሰጥ ለሷ እናቷ እንድታሳከምበት ሳትጠይቀው በመስጠቱ የመንፈስ እርካታ እንደተሰማው ሲናገር እንደነበር ነገሩ። አቶ ደምስ ግራ ገባው። ሰውየው የሚንሰፈሰፈላት ሶስት ልጅ የወለደች ሚስት እንዳለችውና ሌላ ነገር ፈልጎ ለህይወት ያን ብር እንዳልሰጣት በዛ ላይ ቢበዛ ከሳምንት በኋላ ጠቅሎ ወደ ውጭ እንደሚሄድ ያውቃል። በዛው ዳጁ አማካኝነት ተጨማሪ ማጣራት አደረገ። ጭራሽ ልጅቱ ብሩን ልትመልስ ያዙ ይልቀቁኝ ማለቷን ሰማ። አቶ ስለሺም ወዲያው ነበር ወደ ውጭ ሄደው። በዚህ ስኳድ ውስጥ የኔ ዋና ኃላፊነትና ስራ ካደንዛዩ እጽና ከውጭ ምንዛሬ ጋር ተያዘ ነው። አቶ ሙታው ደግሞ አንድን ስራ ወይም ሴራ በምን መልኩ መስራት እንደሚቻል ሐሳብ ማፍለቅ ነው ተቀዳሚ ስራው። አቶ ደምስና አቶ ሙታው ያቺ ልጅ ማለት ህይወት የተቀበለችውን ብርና የፈረመችውን ፋይል በምን መልኩ አቆራኝተው እሷን ደምስ እጅ ላይ ለመጣል ሊጠቀሙበት እንደሚችሉ ሲያስቡ ነው የቆዩት። በመጨረሻም አቶ ሙታው ምታሃት የሆነ ሐሳብ አፈለቀ። አቶ ሙታው ባመጣው ሐሳብ ደምስ እንዴት እንደወረቀ ሲመለከት ነበር። ልጅቷን ሳይወዳት እንዳልቀረ እርግጠኛው ደግሞ ነው የተቃረብኩት። ገረመኝ። ምክንያቱም ደምስ
ሴቱን ወንድ ሰው ሲጣላ እንጂ ሰው ሲወዳቸው አላውቅም ነበር በሰው ስቃይ እንጂ በፍቅር የሚደሰስ ሰው ነው ብዬ እንዳላስብ ያስገደደኝ ከሱ ጋር በቆየሁበት 8 ዓመት ያየሁት ብዙ ነገር ስላለ ነው እሱን ማውራት ጠቅም የለው ሁሉም የስኳዳ አባል እኔን ጨምሮ ምግባራችን ጥሩ ባይሆንም ጭካኔ የተላመድ ነው እነቱን ለመናገር ካቶ ደምስ ነው የመጀመሪያውን ወንጀል ይሁን ለስትሰራ ትደነግጣለህ ትረበሻለህ ቶሎ መርሳት ይከብዳል ገንዘቡ ከብደቱን ይሞግትልሃል ሁለተኛው ስደግም ብትረበሽም ያው ያስታውስክ እንደበፊቱ አትባንንም ቶሎ ትረሳዋል እሱን ያስታውስክ ከመፍራትና ከመረበሽ በቀጣይ ለሥራ ስንት ብር እንደሚኖርም ማስላቱ ይቀናል ሶስተኛው ስትፈጽም ግን ምንም ይሁን በማምለጥ ከመደሰት ውጪ ሌላው ስሜት ይሸሻል አለቀ ሁሉም ገንዘብን ይያለ ግፍንና ወንጀልን የተለማመደ ነው ያቶ ደምስ ግን ትንሽ ለየት ይላል በተፈጥሮም ጨካኝ ሆኖ ተወለደ ነው የሚመስለኝ እንዴ ህይወት ተብዩዋን የወደዳት መስሎ ሲታየኝ ለካ እንደ ደምስ አይነት ሰዎችም ሲወዳሉ ይያሰብኩ በልበል ወደ ጉዳይ ጊዜ የለኝም ስለሱ የጠየቀ የለም ሲል ይሰማል ቴዲ ከረጅም ያቶናዶኑ ዛዜ በኋላ የባሏን ድምጽ የሰማችው ህይወት ቀና ብላ አየችውና የገራጅ ጣቶቿን በቴዲ ቀኝ እጅ ጣቶች ማለሰክስጋ አጥብቃ ጭብጥ አደረገችው ዞር ብሎ አያት ትኩረቷ ቅጁ ላይ ነው አቶናዶ እሺ እሺ አለና የትጋ እንዳቆመ አሰባርጉ እና እንዳልኩ በአቶ መታው የፈለቀው ህይወት ምትጠመድበት የህይወት መድመረብ ለማበጀት ስራ የጀመሩት ወዲያው ነበር ብሩ መቀበለው ወንጀል መስሎ ስለታያትና ደስተኛ ስላልነበረች ከዛም በላይ ለናቷ ያንንም በማድረግ ደስ እንዲለው እንጂ ለማንም ብሎ ያንንም ብር ስላልሰጣት ከመዱ በፊት እናቷ ህክምና እንደጀመሩ ለማረጋገጥ አንድ ጊዜ ከመደወል በቀር ውጪ ከሄደ በኋላ ደውሎላት እንደማያውቅ በተዘዋዋሪ መንገድ እንዳረጋገጡ አሳባቸው የተሳካል እርግጠኛ ሆኖ ወደ ተግበሩ አመሩ ያኔ ካቶ ስለሺ ለጠበቃ ሊስት ብሎ ከተቀበለው ሰነድ ውስጥ ህጋዊነታቸው መረጋገጥ ያለበትን ዋናና ሰነዶች በመመረጥ ላንድ ሊስት ሰጥቶት ልጁ ህገወጥ ሰነድ የሚያዘጋጅ ልጅ ነው በነዛ ሰነዶች አምሳል የተዘጋጁ ተመሳሳይ ይዘት ያላቸው ነገር ግን ህጋዊ ያልሆኑ ሰነዶች ተዘጋጁ የመስሪያ ቤቱን ውስም ባለሙያዎች ፊርማ ከዚህ ቀደም ለሌላ ስራ ፈልጎት ከፈረሙበት ሰነድ ላይ በሞባይሉ ፎቶ አንስቶ ይዞ ነበር በልጁ ተመሳሳይ የተሰሩ ህገወጥ ሰነዶች ጫፍጫፋቸውን አጠፋጠፍ እየተደረገ ፋይሉ እንዳይጸርቅ የሚከላከል በፋይሉ ሰነዱ ዙራ አሉታ ያሳብ ያዘለ የባለሙያ አስተያየት ነገር መስል በማስፈር ፊርማቸው ተመሳሳይ ተፈረመ ማለት ነው ያንን እንደጨረሰ ምንም እንኳን ወሳኝ ተባባሪዎች ቢበታተኑም ባንዲ ጻፊ ተባባሪነት አዲስ የተመደበው መዝገብ ክፍል የሚሰራው ልጅም በገንዘብ በመደለል ምናልባት ረፍት ላይ ያለች ይሁት እዛ መስሪያ ቤት ሄደ የፈረመችበት ፋይል አሶጣታ ለማየት ብትሞክር ኦዲተር አለያም ህግ ክፍሉ ያሉ ሰራተኞች እንፈልጋለን ብሎ ፋይሉን ወስዶታል እንዲላ ታመሻሽቶ ተጨረሰ ለህይወት ደወለ ኋላ ነው ለናትሽ መታከሚያ ብር ተቀብለሽ ህገወጥ ሰነድ ላይ ነው የፈረምሽው ሰውየው ለናትሽ መታከቢያ ገንዘብ የሰጠሽ እንድታጸርቅለት አስቦ መሆኑን ስለምታውቂ በሚሊየን ብሮች የዛቀበትን ፋይል ያለምንም ማመንታት በደንታቢስነት አጸደቅሽለት ብሎ ካስደነገጣት በኋላ ራሱ ያዘጋጀው ህገወጥ ሰነድን ላከላት አመነችው አለቀሰች እሱም በደስታ ሳቀ እንጂ ያቺ ሴት የፈረመችው ህጋዊ ሰነድ ላይ ነው ምንም የሰራችው ወንጀል የለም የላከላት ሰነድ በህገወጥ ማተም በህገወጥ ፊርማ በህገወጥ የደብዳቤ ቁጥር ኳናው ፋይል ጋር መሳሰሉ ያሰራው እንጂ ያኛው ፋይል ሰነድ አይደለም እሷ የፈረመችው ምንም አይነት ህገወጥ ሰነድ የለም እንዳለ ህይወት ብድግ አለችና ቆመች ቀና ብሎ አያትና ማጫወቻውን ተጭኖ አቆመው መልሳ መሬት ላይ በጉልበቷ አብርከ ካለችና አልጋው ላይ ተቀመጠው ቴዲን ሽቅባየችው የሰማችው ነገር ህልም እንዳይሆን ፈራች እንባ ቁልቁል እየጎረፈ ነበር የሰማሁት ነገር ሁሉ እውነት ነው አይደል ታታይ እባክህ እውነት ነው በልኝ እኔ ያከል እባክህ አሁን እኔ ምስት የድይና ተነሽ በነጻነት አብረሽን ትኖርያለሽ በልኝ ታታይ ህልም አይደለም የሰራሽው ወንጀል የለም ማንንም ያስረሽም ከሰራም አትባረሪ እኔም እንደበፊቱ አፈቅርሻለሁ በልኝ ታታይ ያለች መራለቅሶ መታለቀሰው ህይወትን ከተንበረከከችበት አንስቶ ያቀፋት እነት ነው ህይወቴ አንቺ ሰራሹ በህግም የምትጠይቂበት ምንም ወንጀል የለም ነጻነሽ ህይወቴ ሁሉም በዛ ሰው የተቀነባበረ ሴራ ነው አታልቅሽ ባክሽ የኔ ስስት አንቺ ስታለቅሽ ማየት አልችልም እባክሽ እያለ በአንድ እጁ አፉን እየያዘ በአንድ እጁም በዋን እየጠረገ ዝም አሰኛት ዝም ብላ ስታየውና አንገቱ ላይ ጥምጥም ትላለች ደሞ ተለቀውና ትክ ብላ ታየዋለች ይሄን ያንቺ እንደስታይች በሞት ይቆጨኛል ህይወቴ አላት በደስታ ሲቃምት ሆኖን የምታደርገውን አታ ሲያያት በህይወት ዘመኑ ተሰምቶት የማያውቅ ደስታ የሚለውን ሲያሳጣው ምን እንደሚል ቸግሮት አሁንኑ ወደ ቢሮ ሄጂ ፋይሉን ማየትና ማረጋገጥ ፈልኩት አታይ አለችው
አይኗ ማልቀሱን ሳይቆም ጥርሷ ፈገግ እንዳለ ነበር። መኪናውን ተረጋግቶ መንዳት እስኪሳኑ ድረስ ያቀፈቹ የሳመቹ ወደ ህይወት መስራይ ቢታቀኑ ግራ በገባው ድብልቅልቅ ያለ ስሜት ሁሉም ነገር ድብልቅልቅ ብሎባት ተሰቅ ወይስ ታልቀስ ትጩ ወይስ ተጨፈር ባሏናት ላይ ቂብትል ወይ አርፋ ተቀመጥ እንደ ጻልሽ ተወርቅ ብቻ ምን ተናገር ምን ተተግብር ትርምስምስ ውጅብርብር ያለባት ህይወት ብሩን ለሰጣት ሰው ፋይሉን ስትፈርም በምን ሁኔታና ስሜት ውስጥ ሆና ሰነዶቹን አንድ ባንድ ሳታስተውል እንደፈረመች ነገረችው። ያጋጥማል እቴ ህይወት እንዲነች ክፋት አስበን ያልፈጸምነው በተገቢው ጊዜ ተገቢው ነገር ሳናደርግ ቸላ ብለን ያለፍነው ክስተት ስር ሰዶ ያው ማጣፊያውስኪ ችግርን ፈተና ይሆንብናል። ለኔ በዚህ ክስተት የሰራሽው ትልቅ ስህተት ምን እንደሆነ ታውቂያለሽ? ያው ካንተ መጀመሪያውኑ ምንም ይሁን በቃ መደብቀን ነበርብኝ ምስኑ አይደል ታታይ? ኖ አይደለም ህይወቴ ለኔ ትልቁ ስህተትሽ ያ አይደለም። ከመጣ በኋላ ከሁኔታው ተረተ ምን ሆነሻል ብለስ ጠይቀኝ ምንም አለማለት እኔኮ ይል ብላል ታብራራለት ስትል እሱም አይደለም ህይወቴ ትልቁ ስህተት ተጠራጣሪ አለመሆንሽ ነው። ምን መሰለሽ ህይወቴ ዝም ብሎ በባዶ ሜዳ ያለበቂ ምክንያት ያየነውን የሰማነውን ሁሉ መጠራጠር በሽታ ቢሆንም በተገቢው ጊዜና ሁኔታ ላይ መጠራጠር ባለብን ጉዳይ ላይ ጠርጣራ መሆን ግን ተገቢ ነው። በሳይ እንደዚህ ለመጉዳት የሚፈልጉ ሰዎች ሲሆን አለመጠራጠራችን የሚያመጣብን ጉዳት ከፍ ያለ ሲሆን ተጠራጥረን ብንሳሳት የተሻለ ይሆናል። ሰዎች አንቺን ሊያጠምዱበት በዘረጉበት ወጥመድ ብቻ ሊያጠምዱሽ አይችሉም። ወጥመዱ ሊይዝሽ የሚችለው አንዱ ወይ መጥፎ ቀንሽን ወይ ጥሩ ቀንሽን ተጠቅሞ ነው። በተበሳጨሽ በተጨነቅሽ በፈራሽ ሰዓት በጣም ደስታና ፈንጠዝ እያለ ባለሽ ሰዓት ነገሮች ላይ ያለሽ አስተውሎት መቀነሱ ገሃድ ነው። እንደናቶ ደምስ ተንኮለኛ ሰዎች ያንቺን ሰዓት ይጠቀሙባት አልገባሽ? ሌላ ስተቴሽን ወይ ፍላጎትሽን ወይ ደካማ ጉንሽን ተጠቅመው ወጥመዳቸው ላይ ዘው ብለሽ እንድትገቢ ማድረግ ነው። አንበሳን ለማጥመድ ማጥመጃው ቦታ ላይ ሳር ሳይሆን ስጋ ማስቀመጥ ግድ ይለናል። ለዚህ ሰውየው ምንም አስበው ይሁን የሰጠሽ ብር ሲደመር የናተሽ ሁኔታ ህገወጥ ሰነድ ላይ ፈርመሽ አልብለው አምሳየውን ሰነድ ሲልኩልሽ ምንም ሳትጠራጠሪ እጅ እንድትሰጪ እንድታሚያቸው አርጎሻል። ለኔ ስተት የተፈጠረው ያሉሽን ያለምንም መጠራጠር ስታሚያቸው ነው ባይኔ። ያ ሰው አንቺን በገንዘብም በሌላ መንገድም ሊያጠምድሽ አልቻለም እና በዛ ላፊነት ቦታ ላይ በተወከልሽበት ሰዓት ለሰውየው ፋይሉን ስትፈርሚለት ተረጋግተሽ ማየት ያለብሽን አይተሻል። በፈረምሽን ምናልባት ያ ተንኮል የመፈብረክ ልዩ ክህሎት ያለው የአቶ ደምስ ምክትል ካስፈረምሽ ሰው ሰምቷል ወይ ደግሞ ብሩን ከተቀበልሽ በኋላ ፋይሉ ላይ እንከን ለመፈለግና ክፍያውን ውድቅ ለማድረግ ፍላጎት እንደማይኖርሽና ብዙ ሰዓት መረምሪ እንደምትፈርሚለት ገምቷል ማለት ነው። ያንን ተጠቀመበት። አንቺም በደንብ አይተሽ ባለመፈረምሽ የተፈጠረውን የውስጥሽን ፍርሃት ሰነዱ ህገወጥ ነው ብለው አምሳያውን ሲልኩልሽ ቅንጣት ያህል ሳትጠራጠሪና የፈረምሽውን ፋይል መልሰሽ ለማየት ሳትሞክሪ እውነት ነው ብለሽ መቀበልሽ ነው ለኔ ትልቁ ስህተት። ልክ ነህ ታታይ። ሙሉ በሙሉ ማመኔ ስህተት ነበር፣ ግን ብጠራጠርስ ምን አመጣ ነበር? እንዴት እንዴት ማለት ጥሩ ተጠራጠርኩና የፈረምኩት ፋይል ለማየት ሄድኩ ልበል። ገብቼ ፋይል ስል ኦዲተር ጋ ነው ያለው ወይ ህግ ክፍል ነው ይሉኛል። ያንን መስማቴ ድንጋጤን የከፍ ያደርገዋል እንጂ እናቶ ደምስ ሙሉ በሙሉ ከማመን አያስጠለኝም ታታይ። እሱስ ልክ ነሽ፣ ቀድመው ተዘጋጅተውበታል። እንዲሁ ይገርማል ተንኮላቸው። ያንን አስበው ያፈለቁበት አናታቸውን ምን አለ ጥሩ ነገር ለመስራት ይጠቀሙበት። አንዳንድ ክፋቶች የመጸጸትና ከክስተት የመማር ድል ላይሰጡ እንደሚችሉ ቀድሞ ቢያስቡ ጥሩ ነበር አላት። የተናገሩን በራሷ መንገድ ዳግ ማሰበችው ስተታቸው ህይወታቸውን አሳጥቷቸዋል ማለት እንደሆነ ቢገባትም ያሰበችውን መጠየቅ ፈራች። ትንሽ መንገድ በዝምታ እንደሄዱ ያ ብሩን የሰጠሽ ለጋስ ሰው ግን ከዛ በኋላ ማዘር እንደናቸው ለማለት እንኳን አልደወለም። ህይወቴ አንድ ቀን ደውሎ ነበር፣ ግን በቃ እኔ ዝም ብሎ የሰጠኝ ስላል መሰለኝ ፈርቼ በስርዓት አላናገርኩትም። ዳግም አልደውልብሽም ያለኝ መሰለኝ። ቴዲ ጭንቅላቱን ግራ ቀኝ እያወዛወዘ ቆየና እስቲ ቅድሚያ እኛ እንረጋጋ፣ ወደ ቀድሞ ሰላማችን እንመለስና ሙሉ ስሙን ከፋይል ወስደን ማህበራዊ ሚዲያ ላይም ቢሆን አፈላልገን ይቅርታ እንጠይቀዋለን። በእውነት ቸርሶ ነው ማለት ነው። አንዱና ቀዳሚ ጭንቀቷ የነበረው ሳልፈልግ ነው የሰጠኝ ብለውም ላይዋጥለት ይችላል። ስለዚህ እንዴት ከማታውቂ ሰው ያን ያህል ብር ተቀበልሽ ይለኛል የሚል ነበርና እንደዛ ሲላት
يوني هالون ما منم سميتوان مكوتا ترم تسناتي كوية چوهوات باسبات وستوان ده سيميل سميت فنك اللي بعد رغو قطر فنتر بلا بالو علي تمتم يما لتعملوا ايان الدا موهن لما استوالنا لما رقاقا تنكواتا قستو نفقو افنات روات انغتو سر وشك عليج تيديم مكينوان بفتنة تقاسيزو ماكوام قدو نبات من بلا بتتاراو من بلا بتاكوالا متو انديتا رقاب التسمو يوست سميتوان اندم يغلس اللاتي تشجرتشو هيوات كانغتو كف بلا كنفرون زك بلا انغتون سيافتا قزا جورون يسامج تيدي غالي تاتا يجيغناي يري فكريني فلو نغر ايالج ستتاراو ويي لما لتيميون كفتاتي عطاو تيدي ارتاس كده جرس طبقو لهولوم تريا ويي نيوات من دنوسو الات من هو كارلو بكاني من اندم من اندم هرمي قراغفتم تشجركو واتل هرغيني الاتشو يتساساكو هيوتم متسرابت مسرعي بيتا كابابي اندد الرسو بزو متاقاتي الفلقو تيدي مكينوانا قومنا تيجينا الرياكتشن هيوتي عدرا من امي سماشو نگري لهم اوكي يالا بلزيا بلو ياسبون ملون ساينا قر ملي لاتن دفلقي قباتي بات اكوارت اتشو قفتن يلتا تاي قطا تاي انم فايل فلقي متون داي مسل كبالي اكالي ريبورت اندد تتأيب قارلي بتوكل كبساتي فرمكو اكشون بمولو وده بيرو اندي متالي لما عززنا ياسبكو الاتشو ين بطلقت ياسبب بقودان كارما ما السبب دسيالو تيدين فقققبلو بطا ماريف بلكون شيني مار سيلات بملاشو قنشون سام مارغو كميش نورادش ياتو دمس مموت ببيروسا وچي تاوكال اتو دمس كزافة الگين براتشو نگردگو بتنشو تصافيوان نامزگ بيتي ميسارو قول ما سيوكالو اتو دمس مموتو كيوت نگرگي تيازنو بلو چراش لياسبو بايچلو صافيوان نامزگب كفلو كاتو دمس بميكفلاتشو برتغستو يسرابان لرباتشو ناسالفو لساتوات من سيبونا قنون دنبر لبوناتشو يوكوالنا هيو ترفتو اسايل كدنگتو دبيرو غبتا يعنن فايل كتايكاج مدناغتاتشو مايكارنو كدنگتو دقمو كدنگاتاتشو وستيمي فالكترت تاريمانورو مايكاري هونال يعني من اسبانو يه فايل انديو تالاتي عززيكشو سمتاي هونندي كما سماتشو يالو بسغاتي ناتالو فراتاتشو سيايل ترطارياتشو كفيالا كاتو دمس مموت غاغنينات نوراتي هون اندي بلو اسكما ترطار انداي درسونا راساتشو لما دانسيلو بچا هيوتين چگروس لمكتت ليلا تنكول انداي شربو نو تي دي سگاو من اينت تنكول لي شربو من لي ادرغو اندميچلو سياسب منالبات كناتو دمس مموت غاغنينات لنورات اندميشل يمياساي منچو يالتاوقا مرجا بليلا بسستنيا ياسو بكول لپوليسوش لما ادرس لي موكرو يشلالو بلو بمفرات لبوان دي رقاقا فايلو من ملكة بينو رباتم بمن ملكو فايلو نمايتن دال لبات ما السبي جمرو لليك قداجون چارسو دبي سيمبالس نبار من منكوا بوليسم بيهون ماس رجا سينورو من چوبالتا وكا من رجا بچا يهوتن من مليا رقات باشلم من هالبات تطرطا متاقوا بچا ميفات رباتن دنقاتي مدبك هالچالكنا ميان ناقرات مرماري بوليس يانن ونيتوان استولو مان ببكا چالة ترطاريون داي چمبرس اكتوال ينسغاتون ملو بملو زرزرو لهوت بغلص منغر غنا مرغاغات يالچلچو ميستو لاي ليلا فرحات مفطر مسلو سلاتايو ياسبون بملو لينغرات باياسبم بدفناو برفتو محل ود بيرو يغباچو يانن فايل بتشا فلغا اندون اندا ياوقو مادرغ اندالبت لينغرات شي موكر نبر غنا سايقواچو من انداسب اندغباتنا من لتارغ انداسبچ ستنغرو بميستو دس يالو لمقصاو ملاش كونچون سماو كمكينا ورداس التيد ياتو نادوني دمسكجي كمسماتو جي باتاك علي سلالو نگر غن اونتون يلاو كشبيونم ياسبون ما السوا يفرو مفراتوا بفتر بقرمت تدمو ودمسرابيتو كترقبي كمقباتوا فيت كجرباسي ملكتات قوينا بيوتست اميغت من كبار فتنانا چگر يزون اندير كالفكرن اللتنا كاشنفنو كمتفو عشارو قونا لقونا ستون اميدو عند بقونا قرال كتبالي او بلاهات تنكارينا بسلتنو اهلس اقورون بكان يجو مداف دبابسو فيتون بمكينو يقونا مستوتو ينبسبوكيو يتملكتا كساون دي اهل الاراسو فيتون زنبلك انا ايارقسي ملكا قويتو برغتن كستوال ناتو دمسن مكتاتل مادن كجمرة باكس بطانستو چنكت، حاساب، سغات، انقلف ماتات مقب باكيونيتا كالما بلاتقات دمامرو اكستو تال بمن مونيتو استبيون توات كبيت كموتاتو بفيت مستوتي ميت لمد بينوروم مكساتو نياستوالو بنزارينو
هيوت رامد رامد ديالج وده بيروح ستجابة فايلون بمدبك عطوا ده مسني تبع برشو صحي بمبالغ متتوقع صحفي بتوه عليه لجم كتلالا كيا وشي بك فلوس ما نميلا صحيح تدانو على شات تلالا كيان صحي زمرتا موبات لسوس كان فكادو سدالج هيوت بيروح جبتا يعني هلا في نتبوت عليه بوكلنا تمدبا بس الرجش بتوقت يفرم الشات شون فايلوش بفايل قدرات شو زرزرية مزقبج ياسفرات شو بتن اجندا كمسابيه وستاوت تاجنا بفتنات نجورك اتلي قلبتا تلالا كيوان تراجات ايوليش عالمي كبالا كالي ريبورتت ايكي برفتك اني قبو من تاريجيلش مسالش مزقبي تيجي لنجينا النزيم فايلوش بفايل قدرات شو مسارت اما ناوتطون لساتش اني اندالا كوشتنا قيونا ايزاش اللي انت مجالشش بلا ست اجات تقبلات ايو تاجي برولين درسج عالمي نيك ايك ايه نيندوم رفت لايندوم كسلميوك اندايك الاكلش ويركاتو لي لفرم بيت عالتشنا زرزرو لي فرم اتشبت فرما يسد اتشاتن ازاب امير لامان ستساتو اني مدش لمن فلقانو لا ريبورت دامو لمن سوت فلقوالك ازيزتشن مستاتنو يلكتو لوت انستي عانش داقمو كزاتشو اسعيك ميلوات الملاسام قافلاف قتمشو يوالش منشم سايش امر ملاسش بچانو دي مين مززو عليك ايمونان مش هاتوت ترف سرا تسارو ترف ناقر لمن ناقر ميك ارماتشو اللب عالات ترف سرا متسارو يتدرساتشو يا عمنام زندرو مزيو ياكاكن ستلو راسو بلكو سوسات يلب اللبتشو مسلو تسمو ترف سرا يلات السو هونو ترف سرا ستلو فايل لبكو برمك قبلو نيالتشو مسلو ملا ما لفلقشنو منو ايه ترف سرا منام نمتيونو ويا مان شو تعرفين عندي؟ أنتو تامشوا أنتو تاروتشوا ليش زرتوهم؟ بزو فايل نتاجك شو ندي تعرفش للتوسجنو؟ ملاشين سبسيبينا يا وطاولشين كسر كسر يا درشين يجلك. فايل أو تاسيبال من داس لنقطة ونن داب بساتش ويا جرمات. أجمع مريا إزاي دتشون أدرس عند تملسج. قوينا عالم يهيو تفايلو تلم دني فلقة تشاتشو. ونت لريبورتي مسلشان؟ علات. من داس دنگتو يالقبات عالم لمن نسبت فلقو من اساس سبوبا ميل سميت تكبلا ايجشونا ايساك اج ياوت تالاتن فايلوش تشكما ايجش هيوت كمت اللات فايلوست ايام فايل كفتاست ملكاتو جوين كتاكت نبر بفايلوست يالو هلوم سندوش ان كان البان ناهجي سندوش موناشون باينوا تمل كتا يرقاق تاجو هيوت مجمريا يبيرو اول اللي تنبر كافت اريوان عمسقنج بمكت البدستا مجو السنياتنا لتجو فلقش ያለቹ ቢሮ ስሞኑ ስታስብ ቢሮን ዘክታ ጥድፍ ጥድፍ ወንጭፍ ወንጭፍ ያለች ግብዩ ለቀውጣች እንደ ጻልጅ መወረቅ መዝለል ያሰኛት ሚስቱን መኪና ውስጥ ሆኖ ከሩቅ እንዳያት ልቡ መዝለል ጀመረች ፊቷ በደስታ እየተፈለቀለቀ ባሏጋ ስከተደርስ መንገዱ አላልቀብሏት እንደመሮጥ ደሞ እንደመራመድ ያደረጋት ስትመጣ ከመኪና ወርዶ ደስፋ ተጠጋ አንገቱ ላይ ተጠምጥማ ያዘን የጭንቀት ሳይሆን የደስታ አንባ ነበረች تدیم میتونی یه باب بله آق فوده مکی ناس جبا تنشن دهیدو فایلون سات مللس کل فابت ممت اتوات زالات نه یزوات مللس جبتا فایلون بتلالا که یه با کلو دم زج بیت مللس عیت مللس اچ کنار کامس رایبی تو کسر جبی سات توتا وینی تاتای منوستنی کتت کوگ یالی ست تاسب بدست تاس کاروست آنو علاس سب چواند تیاکش وعلبات کاریات و دم سوالات بالو آنند نگرند در کوب فرچ رامد رامد بلا مودا مكينو قباج طولوني دوتا تايي طولو دبي تاچنونيد منو يتي منو نشال فيتوان اياي ينبر ابيت سنة درس نقرالو اباك طولوني دو طولو بچا هو نمالسوا ابيت اندى قبو سوان بتروا يبالوان كند عفا فارغا ييغو تتاچو دمني تاكفلاس قباجو نا برون كوست كولفا موت آت يتميدا اتشال مشي تاتايي قالتشو بيه مدنيو شويتي فرّو إنه سكوس بستناشو أنتن دينت كوبين فرّو. عليكشو. ساك أباتنا. هايودي. يكدمون كذي. لقفتلش ديال شرشو مكوم. شرسش بتاعهم شو نان ديت نديت ونون ده تبعت عتون بتسامي. ساشلة كرمساي لقفتون دي. أرر أرر توتو بنات بنات تاتا يني سندم سمس ما تعرف اللقم أنت تنقرن جنن. من عليه. عليكشو. أتودم سكامو تبوا لا قاتو متون راساتشوني قدلوت. كسوستو عندون دمون عدو قدلو. ولتم لگلاشو به کترانی سیاست داده شو کوبللو اسب چون کار اسب میان دست ماشو تنازم موت. علت قدر کل وعلت کفوت.
هيوت يانن سمتا لامس كاني هل بالوان كبيت انداوت عقتتشو بمجرشام فراتوان دي لقات يرفت جيزيو هالكو وده سراكا مملسوا بفيت ميستون لجون سراتن يونيزو ليازنا ناتشو كاد دي سابوتو لسدس كان تزنانتو كتملسو كارات كمبوهلا رفتو هالكو وده سروها بتملسة تشبات بمجمرها كان تيدي يندا السواكا قنو قابينا تكمتا وده سرا ستيد هلو نگر الفو اندك ادمو ده ستنيا هنا بالوا وده سرا يشنيات مونو ما من تشگرا بالوان ايا يچو يدستا لقصو ايا لقصش نبر بيرو عقبتا سرا يجمرتشو